ዛሬ እኔና እናንተ ኢትዮጵያውያን ታመናል፣ ተወስነናል፣ ሰፍተን ተሰርተን ጠበናል። አንዲት የኢትዮጵያ ልጆች ሆነን ሳለን ዛሬ ላይ በጠባቡ እያሰብን ነው። መሪዎች እግዚአብሔር ከአመድ አንስቷቸው መልካም ነገር ላይ አስቀምጧቸው ከሰፈር አንስቶ አገር መሪ አድርጓቸው ዛሬም እዚያው ሰፈር የሚርመጠመጡ አሉና ከዚያ አውጥቶ እንደ ሳኦል ሌላ ልብ ይቀይርላቸው። ለሆዳቸው፣ ለሰፈራቸው፣ ለአመፃቸው፣ ለአመላቸው የሚያደሉ ደግሞ ይወርዳሉ። ዛሬም እግዚአብሔርን የሚተዉ ልቦች እንዱ እንዱ አተቱ ይኖራሉ። ዛሬም ወደ ተራራው እግዚአብሔርን ወደምናገኝበት፣ ሰላም ወደምናገኝበት፣ ፍቅር ወደምናገኝበት፣ አንድነታችን ወደሚጠነክርባት ወደዚች ተራራ ሳሙኤል እግዚአብሔርን ወዳነጋግረባት። እናንተም ወጣት ናችሁ፣ እንግዲህ እንደምታዩን ጥቂት ቀርተናል። ቀድሞ የነበረው ችግሮቻችን እየሰፉ መጡና ጠፋን፣ አለቅን። እግዚአብሔር እኮ ዕድሜ ለባለሥልጣናቱ የሰጠው፣ ለባለ ሀብቱ ዕድሜ የሰጠው፣ ለድሃውም ዕድሜ የሰጠው፣ ለጉልበተኛውም ዕድሜ የሰጠው እኮ ብንመለስ እያለ እኮ ነው። ብንመለስ እያለ ነው። እንድንመለስ ነው ጊዜ የሰጠ። ትናንትና የወደቁ ለምን ወደቁ ብለን እንድናይ ነው። ትናንትና የተሸኙ ለምንድነው የተሸኙት ብለን እንድናስብ ነው። የትናንት መሪዎች ዛሬ የሉም፣ የዛሬ መሪዎች ደግሞ ነገ አይኖሩም። ሳኦል በጊዜው እግዚአብሔር መረጠው። እግዚአብሔር እንደመረጠው ግን አልተጓዘም። ጥቂት ከተጓዘ በኋላ ሥልጣኑ ከራሱ የመጣ መሰለው። ሰዎችን ያሳድድ ጀመር፣ ሰዎችን ይከስ ጀመር። ያ የተቀየረ እግዚአብሔር የመረጠው እግዚአብሔር ያከመው ልብ እንደገና ቆሸሸ። እግዚአብሔር ሥልጣን የሰጣቸው ዛሬ ላይ መጥፎ የሚያደርጉ ከሆነ ነገ የሳኦል ዕድል ይገጥማቸዋል። ጠፍተው የነበሩትን ወደ ቤታቸው መልሷል። የጠፋውንም የኢትዮጵያን ሰላም እግዚአብሔር ይመልስልን። ኢትዮጵያ አገራችን፣ ኢትዮጵያ ሀገራችን የእግዚአብሔር ከተማ፣ ነቢያት የተነበዩላት፣ ነቢየ እግዚአብሔር ዳዊት ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች እያሉ የዘመሩላት ያመሰገኑላት ይችን አገር የውጭ ወራሪ የውስጥ ወርዋሪ አስጨንቋታልና እግዚአብሔር ልቧን ይጠብቅልን። መሰረተ ዜማ ወጠነ መሰረተ ዜማ ወጠነ ወጠነ አሬርካህነ። እንዴት ናችሁ? ሰላም ናችሁ? ውድ የሀገሬ ልጆች፣ የኢትዮጵያ ልጆች በያላችሁ በሰላምታችሁ ብዜት ይበልልኝ። እንግዲህ እዚህ ጋር መቼም እናንተ እዚህ ጋር ያላችሁ የእስልምና እምነት ተከታዮች ወይም የሌላ እምነት አማኞች ካላችሁ ቅር እንደማይላችሁ ተስፋ አደርጋለሁ። እኒን አባት መግቢያ ማደርጋቸው አጠቃላይ የኢትዮጵያን ወቅታዊ ሁኔታ እዚህ ጋር ስለሚነግሩን ወይም ደግሞ የገጠመንን ፈተና በግልጽ በእውነት ስለሚነግሩን እንጂ የእምነት መስበኪያ ለማድረግ አይደለም። የውኛ ምን እምነታችን ታውቃላችሁ፣ ግን እዚህ ጋር ያላችሁ ሰዎች እስላምም ክርስቲያንም ሌላ የሆናችሁ እምነቶች ማለት ነው፣ ከኦርቶዶክስ ውጭ ያላችሁ እንዲህ አይነት ነገር ስትሰሙ በእርግጠኝነት ክፉ ስሜት እንደማይኖራችሁ እንትንላለው እረዳለው። አላማችን ግባችን አንድ ነው። በተለያየ እምነት ውስጥ ያለነ ሰዎች እየተጠቃነ በአማራነታችን እየተገደልን ያለነ ስለሆነ ምናልባት በክፉ ስሜት ውስጥ እንዳትሆኑ ወይም ደግሞ እንዳይሰማችሁ እነግራችኋለሁ። ግን ይህን ስል ደግሞ እኔ በኦርቶዶክስ እምነቴ ተሸማቀቄ ወይም አፍሬ እንዳልሆነ የሚገባችሁ ይመስለኛል። ሌሎቻችሁ ደግሞ የኦርቶዶክስ አማኞች እንዴት ይህን አልክብላችሁ እንዳታስቡ። ይህ ሁላችንም ስሜት የሚገዛ ስለሆነ ነው ብዬ ስለማምንበት ነው ያን የማደርገው። ሌላው ዛሬ እጅግ የሚያሳዝን ዜና ደርሶኛል። በማህበራዊ ሚዲያ ሲዘዋወር አይታችሁት ይሆናል። እንግዲህ እጅግ የሚገርም እጅግ የሚደንቅ ነገር ነው። ብአዴን ማለት ማን ነው የሚለውን በግልጽ በገሃድ እንግዲህ አምርረን የአማራ ሕዝብ ከትከሻው አውርዶ እሱን አራግፎ መጣል የማይችል ከሆነ በእርግጠኝነት መከራው ቀጣይ መሆኑን አይቻለሁ፣ ተረድቻለሁ።
አንድ በማህበራዊ ሚዲያ ላይ ያያችሁት ይዘዋወር ምናልባት ሰምታችሁ ይሆናል። የአማራ ፋኖች ከጎንደር፣ ከጎጃም፣ ከወሎ፣ ከሸዋ በራቱም አቅጣጫ ማለት ነው ያሉ ፋኖች የተወሰኑ ሰዎችን ውክልና ሰጠው። በውክልና አማካኝነት የአማራ ፋኖ የጎጃም፣ የወሎ፣ የሸዋ ከሚለው በአንድ እዝ በአንድ ሰንሰለት እንዲመራ ከገጠመን ወቅታዊ ሁኔታ አንጻር አማራ እንዳውሬ እየታደነ ነው። አማራ እንደ ዳይኖሰር ጥፋ ተብሏል። ስለዚህ ለምንድን ነው በቦታ የምንከፋፈል? ለምንድን ነው አንድ የአማራ ፋኖ አደረጃጀት የማይኖረን? ብለው ከጎጃም፣ ከሸዋ፣ ከወሎ፣ ከጎንደር የተውጣጡ ፋኖች ተወክለው እንግዲህ በወክልና ከጎጃምም የጎጃም ፋኖች አብዛኞቹ የወከሏቸው፣ ከሸዋም የወከሏቸው፣ ከጎንደር የወከሏቸው፣ ከወሎ የወከሏቸው ፋኖች ስብሰባ አድርገው ነበር። እጅግ የሚገርም ነው። ይሄ በጣም የተቀደሰ ሀሳብ ብዙዎቻችን ስንደክምበት የነበር የረጅም ጊዜ አላማችን፣ ሀሳባችን አማራ መዳኘው ይሄ ብቻ ነው። ከአንድነት ውጭ የሚያድነው የለም። ጠላቶቻችን በቦታ በእምነት ሊከፋፍሉን ቢፈልጉም የማንከፋፈል መሆናችን አንገታችን አንድ መሆኑን የአማራ አንገቱ አንድ ነው የሚለውን ወደ መሬት ወርዶ እንዲህ እንዲሰራ እንቅስቃሴ ተጀምሮ ለዚህም ደግሞ በውጭ ሀገር የሚገኙ አንዳንድ ጀግና የሆኑ ሰዎች ይህን የሚያስተባብሩ በበላይነት የሚመሩ ሰዎች አሉ። ለዚህም ክብር ይገባቸዋል። ይሄ እንቅስቃሴ ተጀምሮ እንግዲህ አስቡት። በጣም የሚገርም ነው። በጣም የሚያሳዝን ነው። በጣም የሚያሳፍር ነው። እውነት ይሄን ለመናገር እኔ ለማመን ሁሉ ይከብዳል ብዬ እግዚአብሔር ምስክሬ ነው። ሁለት ሶስት ጊዜ ነው የደወልኩ መረጃ የሆነ ሰው ደወልኩለት። ፋኖ ነው እውነት ነው ሳሚ አለኝ። እዛ ደግሞ ሌላ ጋር ስጠይቅ እውነት ነው አለኝ። ደወልኩና መልሼ መጀመሪያ ለነገረኝ ልጅ አረ ወንድም አለም ይሄ ነገር ውሸት ነው ብለውኛል፣ እባክህ አጣራ አልኩት። እኔ ውሸት ነው ያልኩት ግን እውነቴን ለምነግራችሁ ለማጣራት ነው፣ እንዲሁ እውነት ለማረጋገጥ ይህን ያህል ርቀት ሂጄ እስኪ ኮንፊርም አድርግልኝ ምናምን አልኩት። መጨረሻ በቦታው እሱ የሚያውቀውን የፖሊስ አዛዥ ባህር ዳር ያለ ጓደኛ አለ ልደውልለትና እስኪ ልንገርህ ያለውን ሁኔታ አጣርቶ ይንገረኝ አለ። ደወለልኝ። እጅግ የሚገርም ነው። እኔን አቁሞ ለእሱ ደወለለት። ለፖሊሱ ሲደውልለት አዎ እውነት ነው ታስረዋል ብሎ የታሰሩበትን ምክንያት ሁሉ አብራርቶ ነግሮታል። እንግዲህ የተናገረው የታሰሩበት ምክንያት ምንም አሳማኝ አይደለም። እኛ አሁን ምክንያቱ ነግራችኋለሁ። ሌላ ጋም ደወልኩኝ። እንደዚሁ ስደውል በትክክል መታሰራቸውን አረጋግጫለሁ። የት ነው የታሰሩ? ቦታውን ሁሉ አፍነው የወሰዱበትና ያስቀመጡበትን ቦታ ሁሉ አግኝቻለሁ፣ አጣርቻለሁ። እጅግ የሚያሳዝን ነው። ባህር ዳር እንግዲህ በቅኝ ግዛት ውስጥ ያለች ከተማ ናት። ማን ነው የሚገዛት የሚለውን በአማራ ስም ተቀምጠው ስልጣን ላይ ያሉ በምስለኔነት አማራን የሚገዙ ማለት ነው የአማራ ጠላቶች በውክልና የትናንት የህወሓት ፈረስ የነበሩ ዛሬ ደግሞ የተረኛው የኦሮሞማው ፕሮጀክት አስፈጻሚ የአብይ አህመድ መንግስት የሽመልስ አብዲሳ ታዛዦች ማለት ነው። እንግዲህ ጦርነት አውጀው የአማራ ፋኖችን እጅግ የሚገርም እጅግ የሚደንቅ ነው። እንግዲህ ከሸዋ፣ ከጎንደር፣ ከወሎ፣ ከሸዋ አጠቃላይ በጣም ይቅርታ፣ ከጎንደር፣ ከሸዋ፣ ከጎጃም፣ ከወሎ የተውጣጡ ፋኖች በአንድ እዝ ሰንሰለት ተደራጅተን በአንድ መዋቅር አደረጃጀት ኑሮን አንድ መሪ ኑሮን ጠላት ዙሪያውን ከቦናል። ይህን ጠላት መመከት የምንችለው በዚህ መልኩ ነው፣ ተደራጅተን ነው። ህዝባችንም ሞቢላይዝ የምናደርገው በጋራ ቁመን ነው። አሁን ከዚህ የበለጠ ሌላ ቅዱስ ተግባር ምን ይመጣል ወገኖች? ለዚህ አደጋ ለተጋረጠበት ከምድረ ገጽ እንዲጠፋ ለታሰበ ማህበረሰብ ከዚህ ውጭ ሌላ ምን ሊመጣለት ታስቦ ይሆን? ምንስ እንዲደረግለት ታስቦ ይሆን? እንግዲህ በዚህ መልኩ የተሰባሰቡትን ፋኖች ነው ያሰሯቸው። የታሰሩ ፋኖች እነማን ናቸው? ስም ዝርዝራቸውን ልንገራችሁ፣ ምናልባት ያልሰማችሁም ስለምትኖሩ ስም ዝርዝራቸውን ልነግራችሁ ነው። አዳምጡ፣ ሸር አድርጉ ሀሳባችን ለሌሎች እንዲደርስ። እናንተ ደግሞ እዚህ የገባችሁ ሰዎች ሀሳባችን ለሌሎች ሸር ብታደርጉት ይደርሳል፣ ሌሎች ወደ እኛ ይመጣሉ እና የምትችሉ ከሆነ ሸር በማድረግ ሀሳባችን ለሌሎች እንድታደርሱልኝ በትህትና ጠይቃለሁ። ወንድምና እህቶችን ዛሬ እንግዲህ እንዳልኳችሁ ባህር ዳር ላይ ከትመው ከጎንደር፣ ከጎጃም፣ ከሸዋ፣ ከወሎ የተውጣጡ የአማራ ፋኖች በጋራ በአንድ እዝ ሰንሰለት የምስራቅ አማራ ፋኖ፣ የጎጃም ፋኖ፣ የጎንደር ፋኖ፣ የወሎ ፋኖ፣ የሸዋ ፋኖ ከምንለው አንድ እዝ ሰንሰለት ኑሮን በጋራ አደረጃጀት ኑሮን የመጣብንን ይሄንን ታሪካዊ ጠላት ህወሓትና ኦነግ የሚባል እንታገላለን ብለው እንግዲህ አደረጃጀታቸውን ሲመሰርቱ
እጅግ የሚገርም ነው። እነዚህ እንግዲህ ዛሬ በአዴን ባሉበት አፍኖ ይዟቸው ሄዷል። ምንም እነዚህ ልጆች አልታጠቁም። ትጥቅ ይዞ ወደ ከተማ መግባት አይቻልም። ፋኖ ጫካ ውስጥ ነው እንጂ ከተማ ውስጥ ትጥቅ ይዞ ማነጀብ አይፈቀድም ብለው ባለቆቻቸው ከጎጃምም፣ ከጎንደር፣ ከወሎ፣ ከሸዋ የመጡ አለቆቻቸው ያን ትዕዛዝ ሰጠዋቸው። ተወክለው የመጡት ፋኖች ምንም ትጥቅ አልያዙም። ደብተር እስክሪብቶ ይዘው ነው የተሰበሰቡ። እንግዲህ መፈንቅለ መንግስት ሊያረጉብኝ ነው ብሎ እንኳን ጆፊ አሞራ እንዳይፈራ ምንም ነገር የያዙት የለም። ደብተርና እስክሪብቶ ይዘው ነው እነዚህ ልጆች ባህር ዳር የመጡ። ከየትም መጠው የተሰባሰቡ ደብተር እስክሪብቶ ወረቀት ይዘው ነው። ይሄን ይዘው በተሰባሰቡበት አፍኗቸዋል። አፍነው የት እንደወሰዷቸው ቦታውንም ይዘናል። እነማን ናቸው ፋኖች የምታውቋቸው በአካባቢያቸው ያላቸው እንድታጣሩ። እኔ ግን ኮንፊርም አድርጌ ከዚያው ፋኖች ጋር የነበረ ልጅ ነው የነገረኝ። እንግዲህ ማን ማን እንደሆኑ ስማቸው ልጥራላቸው። አንደኛ ዶክተር ነው። እንግዲህ አስቦት ዶክተር ነው። እጅግ የሚገርም ነው። የአማራ ህዝብ ነገር አንገብግቦት የፒኤችዲ ምሁር የሆነ ዶክትሬት የተማረ ዶክተር ወንደወሰን አሰፋ የሚባል የአማራ ፋኖ ውህደትን አመቻች ኮሚቴ ነው። ዶክተር ወንደወሰን አሰፋ የአማራ ፋኖ ውህደት አመቻች ኮሚቴ ነው። ሁለተኛው ፋኖ ኢንጂነር በየነ አልማው የአማራ ፋኖ በጎንደር ህዝብ የጎንደር ህዝብ ግንኙነት ኃላፊ ተብሎ የጎንደር ፋኖ ሲደራጅ የህዝብ ግንኙነት ኃላፊ ተብሎ የተሾመ ነው። እንግዲህ በነመሳፍንት በነሱ አደረጃጀት ማለት ነው። ሶስተኛው ሻለቃ ዳንኤል አስረስ ነው። የአማራ ፋኖ አንድነት በጎንደር የቢትወደድ አዳነ ብርጌድ ዋና አዛዥ ነው። አስቡት እንግዲህ ይሄም ከጎንደር ነው። በጎንደር የተለያዩ ክፍለ ጦሮች አሏቸው፣ የናጋዬ፣ የነመሳፍንት፣ የነደረጀ። ስለዚህ ያንዱ ማለት ነው ያንዱ ክፍለ ጦር ሻለቃ ዳንኤል አስረስ ማለት የአማራ ፋኖ አንድነት በጎንደር የቢትወደድ አዳነ ብርጌድ ዋና አዛዥ ነው። አራተኛ ሻለቃ ስጦተው የጎቤ መልኬ ታናሽ ወንድም። በጣም የሚገርም ነው እንግዲህ አስቡት፣ ይሄ ከወልቃይት የመጣ ነው። የጎቤ መልኬ ታናሽ ወንድም የጎቤ ብርጌድ አዛዥ ነው። የጎቤ ብርጌድ የሚባል አለ፣ የእሱ አዛዥ ነው። አምስተኛ ገበየው ሞላ የአማራ ፋኖ በጎንደር ሎጂስቲክ አሰባሳቢ ተብሎ ኃላፊነት የተሰጠው ነው። ስድስተኛ ዶክተር ታደሰ የአማራ ፋኖ በሸዋ አደረጃጀት ኃላፊ ነው። እንግዲህ ይሄ ዶክተር ታደሰ ነው የአማራ ፋኖ በሸዋ ይህ እያደራጀ የአማራ ፋኖችን በሸዋ እንዲደራጁ የሚያደርግ ነው። እንግዲህ እየሰማችሁ ነው። ሰባተኛ አበበ ሙላቱ የአማራ ፋኖ በሸዋ ደብረ ብርሃን ሚኒሊክ ብርጌድ የህዝብ ግንኙነት ኃላፊ ነው። ይህም አበበ ሙላቱ የአማራ ፋኖ በሸዋ ደብረ ብርሃን ሚኒሊክ ብርጌድ ህዝብ ግንኙነት ዋና ኃላፊ ነው። ስምንተኛ ኢሳያስ ደመቀ የአማራ ፋኖ በሸዋ ሎጂስቲክ ነው። ይሄም ዘጠነኛ ታደሰ ፍቅሩ የአማራ ፋኖ በሸዋ ሰብሳቢ ነው። አስረኛ ሽታዬ የተዋለ የአማራ ፋኖ በጎጃም የፍኖተ ሰላም ምክትል ኃላፊ ነው። ይሄ በጎጃም ሽታዬ በጣም ይቅርታ፣ ሽታዬ የተዋለ የአማራ ፋኖ በጎጃም የፍኖተ ሰላም ምክትል ሰብሳቢ ነው። ጌታሁን በሬ የአማራ ፋኖ በጎጃም የቡሬ የሻለቃ አዛዥ ነው። በቡሬ በምዕራብ ጎጃም ቡሬና አካባቢውን የሚያደራጅ የሻለቃ አዛዥ ነው። 12ኛ አትንኩት ሰረጸ ድንግል የአማራ ፋኖ ውህደት አመቻች ኮሚቴ ነው። 13ኛ ሰዋሰው አራገው የአማራ ፋኖ ውህደት አመቻች ነው። ይሄም 14ኛ ናትናኤል አበበው አመቻች ኮሚቴ አባል ናቸው። እነዚህም እንግዲህ ስፔሲፊካሊ ጎጃም፣ ጎንደር ምናምን ተብሎ ያልተጠቀሰባቸው የተወሰኑ አሉ። በእርግጠኝነትም እነግራችሁ ግን ይህንን ማህበራዊ ሚዲያ ላይ ካየው ጀምሮ በጣም ብዙ ቦታዎችን ለማጣራት ሞክሬያለሁ። ነፍጠኛውም ልኬል ነበር እንድታጣራ። የሚገርመው ግን እኔ 100% ባህር ዳር ያለ ፖሊስ ደውሎ ጠብቀኝ ሳሚ አጣርቼ ነው የምነግርህ ብሎ የአሳሪውን ፖሊስ ጠይቆ የታሰሩበትንም አረጋግጦ የት እንዳሉ ሁሉ ቦታውን አረጋግጦ መረጃውን ሰጦኛል። ልጁ ራሱ ይሄን ያደረገው ፋኖ ነው፣ ግን የሚያውቀው ፖሊስ የሚቀርበው ፖሊስ ኑሮ ደውሎ ጠይቆ አናግሮኛል። እንግዲህ እነዚህ ወንድሞቻችን የተያዙት የአማራን ህዝብ አንድ ለማድረግ የፈለጉ በጋራ ቁመው ጎንደር፣ ጎጃም፣ ወሎ፣ ሸዋ እያልን መከፋፈል የለም የአማራ ፋኖ ሁሉም በጋራ መቆም አለበት ብለው አመቻች ኮሚቴ አደራጅተው በጋራ የአንድ ፋኖ አደረጃጀት እዝ ሰንሰለት ለመምራት ከዚህ በላይ ጎበዝ ታዲያ ሌላ ምን ይጠበቃል? ይሄ እንዲያደርጉ እኔ የማውቃቸው ሰዎች በውጭ ሀገር ያሉ ይህን ስራ ሲሰሩ የቆዩ ሲያስተባብሩ የነበሩ
የትራንስፖርቴሽን የምን እንከፍላለን ይያሉ። አይዟችሁ አይኖ ገንዘብ የላችሁ ከሽዋ ከጎንደር ለመምጣት ግን እኛ አይዟችሁ አለን አንድ ሁኑልን የሚሉ ቁርጥዬ የሆኑ ያማራ ልጆች ይሄን ሁሉ አጋ ከፍለው ያሰባሰባቸውን ያማራ ጣላት የሆነው በአዴን ደብተርስ ክብሪቶ ይዘው ከጎንደር ካርማጮ ሲመጡ ምንም ሳይዙ ትጥቅ ያለያዙ ሰዎች ደብተርስ ክብሪቶ ይዘው ከሽዋ መጣው ከጎጃም መጣው ከወሎ መጣው የተሰባሰቡ ፋኖችን ሰብስቦ እስር ቤት መክተት ምን ይሉታል? ይሄን ያደረገው የታጠቀ ኮማንዶ እኔ ጠይቄ ነበር። እግዚአብሔር ምስክሬ ነው። እንደውም ቅመም የምትባለው ልጅ ደውላልኝ ምን አለች? ያረሳምየን ያፈርኩ አራደ ዛሬስ ሰው ሲሞትም ግለሰቡ አልቅሰን እንዴት ፋኖ ጁን ይሰጣል ምናምን አለችኝ። አንድ ሁኔታ ግን ልንገራችሁ። እነዚህ ልጆች ፍጹም ጨዋ የሆኑ በሰላም የሚያምኑ ሰላማዊ ትግልን የሚያምኑ ለሚሞተው ወገናቸው ህይወትን ለመስጠት የተዘጋጁ በፍጹም ከማንም ወገናቸው ጋርም ሆነ ከማንም ጋር መንግስት ነኝ ብሎ አገር የመረው ነው ብሎ የዜጎችን ደነት ከማይጠብቀው ብልጽግና ከሚባለው ሽብርተኛ ቡድን ጋር አፈሙዝ ለማዞር የማይፈልጉ ህሊናቸው ወገናቸውን ለማዳን ህይወታቸው ለመስጠት የሚሰሩ ወንድሞቻችን ናቸው። እነዚህ ነው ዛሬ እንግዲህ በአዴን አፍኖ ሰብስቦ እስር ቤት የከተታቸው። ይሄ እጅግ በጣም አደገኛ የሆነ በነአብይ አህመድ በነተመስገን ጥሩነህ በነጆፊ አመራ በነደመቀ መኮንን የተቀነባበረ ሴራ ትናንትና ባህር ዳር ላይ ያንን እሳት ለኩሰው በአራት ቀበሌዎች በተመሳሳይ ሰዓት ቦምብ አፈንድተው ባህር ዳር ላይ እንዲህ አይነት ነገር ሰላም እንዲደፈርስ ሰው ማህበራዊ ኑሮ እንዲናጋ አሁን ያዘውን አጀንዳው እንዲቀይር አማራ በየቀኑ የሚያልቀውን በቀን 1600 አማራ እየተገደለ መንግስት እየገደለው እንደሆነ ህወሓትና ኦነግ እየገደለው እንደሆነ ሱዳን እየወረረው እንደሆነ ይሄን አጀንዳ አድርጎ እንዳራግብ ባህር ዳር ላይ የነፍሰ ገዳይ ስኳድ በነተመስገን ጥሩነህ በነአብይ አህመድ ኢንሳ የሰለጠነ ነፍሰ ገዳይ ስኳድ ባህር ዳር ላይ ልከው ትናንትና በተመሳሳይ ሰዓት አራት ቀበሌዎች ላይ ቦምብ አፈነዱ። ያን ቦምብ ካፈነዱ በኋላ እነዚህ ልጆች ስብሰባ ተሰብስበው ካርማጭሁ መጣው ከሽዋ መጣው ዶክተር የሆኑ ልጆች እንግዲህ የተማሩ ፊደል የቆጠሩ በሰላማዊ ትግል የሚያምኑ ምርጫ ሲያጡ ግን የፋኖን አደረጃጀት እየደገፉ በፋኖ አደረጃጀት ፋኖ የህዝብ መዳኛ ነው የኢትዮጵያ መከታ ነው ብለው የሚያምኑ እንደ አማራ ህዝብ ደግሞ ፋኖ የሚባለው አደረጃጀት በጋራ መቆም አለበት ጎጃም ወሎ ሸዋ የሚባል የለም ይሄ ጥላቶቻችን አጀንዳ ነው የምንሞተው በአማራነታችን ነው ብለው የዚህ ነገር ያንገበገባቸው ቀድሞ የገቡ የተሰባሰቡ ልጆችን አፍኖ ይዞ መሄድ እጅግ በጣም ወንጀል ነው። እንኳንስ ይሄን ያህል በቁጥር 10 ምናምን የሆኑ ቀርቶ 1 2 3 ሆነው ቁጭ ብለው የሚመክሩ ስለ ሰላም ስለ አንድነት ስለ በጋራ መስራት የሚመክሩ ፋኖችን ደብተር እስክሪብቶ ያዙትን ምንም ትጥቅ ያልያዙ ባህር ዳር ላይ አፍኖ ይዞ የሚሄድ እንዲህ አይነት ሽፍታ ቡድን እነ ዘመነ ካሴን ትጥቅ ይዘው ነው ስለሚያሰለጥኑ ነው ማሳደዳቸው በድሮን እገላለሁ ብዬ ማሳደዳቸው መፈንቅለ መንግስት ሊያረጉብኝ ስለሆነ ነው ሁለተኛ መንግስት አስፈልግም ብዬ ነው የሚለው በአዴን ደብተርና እስክሪብቶ ይዘው አማራን አንድ እናድርግ ብለው እነ በአዴን ያላዳኑትን አማራ ህይወታቸውን ሰጠው ለማዳን እናቶቻቸው ወቶቻቸው እንዳይደፈሩ የህይወት መስዋዕትነት ለመስጠት የተዘጋጁ ፋኖችን አላማ ለማንኮላሸት በስብሰባ እንደተቀመጡ አፍነው ይዘው ሂደው የታስቀምጣቸዋል ብትሉኝ ያማራ ልዩ ኃይል ማሰልጠኛ ካምፕ አለ እዛ ውስጥ ወስደው አስረው አጉረው አስቀምጣቸዋል። እያንዳንዱ በአዴን የተባለ ባለ ስልጣንን ይሄን ምሰሙ እያንዳንዳችሁ እየደወላችሁ እየተደወለላችሁ ነው ብዙዎች እየደወልነ ነው ብለውኛል። እነዚህን ፋኖች ባስቸኳይ የማይለቋቸው ከሆነ በርግጠኝነት ምነግራችሁ እነ በአዴን እድሚያቸው እነሱ ከምን ጊዜውም በላይ እድሚያቸውን ያሳጠሩ ነው። እጅግ በጣም አደገኛ የሆነ አካሄድ ነው ይሄ። እጅግ በጣም አደገኛ የሆነ ጣላቶቻችን ከሚገሉን በላይ እጅግ በጣም አደገኛ የሆነ የሚያቆስል ስራ ይሄ ነው። እንዴት ደብተር እስክሪብቶ ወረቀት ይዞ ያማራን ህዝብ አንድ አድርገን በጋራ አስተባብረን እንምራ የሚሉ ወጣቶችን ያልታጠቁ
እንዴት ነጭ ወረቀትና እስክሪብቶ ይሄን ያህል ያስደነብራል? እንዴት ይሄን ያህል ያስፈራችኋል? ታዲያ እናንተ ከእናንተ በላይ ጠላቱ ምን አለ? ታዲያ ከባዕዴን በላይ ለአማራ ጠላቱ ማን ነው? አሁን እኔ ይህን የምትሰሙ የምትከታተሉ በከርሳችሁ በሆዳችሁ የቆማችሁ ህሊናችሁን የሸጣችሁ ቆም ብላችሁ ማሰብ ያለባችሁ ባዕዴን ማን ነው የሚለውን በእነዚህ ልጆች ተረዱ። ከሸዋ ከጎንደር ከወሎ ከሸዋ በጣም ይቅርታ ከጎንደር ከጎጃም ከሸዋ ከወሎ ከአራት አቅጣጫ መጥተው ተሰባስበው በአንድ እዝ ሰንሰለት ሁነን ህዝባችን እናድን ከማለት ውጭ ታዲያ ምን ያድርጉ? እነዚህ ልጆች ምን እንዲሰሩ ፈልጋችኋቸው ነው? ምን እንዲያረጉ ፈልጋችሁ ነው? ታዲያ ጠላት እኮ ነው። አፈሙዝ ዘሎ ማምጥቶ እየገደለ እኮ ነው። እናንተ እኮ እናቶች የሚደፍረውንን ኦነግና ህወሓት መጥቶ እንዲደፍር ፋኖን አትከላከል ተበተን ትጥቅህን አውርድ ፍታ ጠላት ነው ብላችሁ እኮ አማራን እኮ ለጠላቶች አሳልፋችሁ እየሰጣችሁ እኮ ነው። እጅግ በጣም ያሳዝናል። እጅግ በጣም ያሳፍራል። እጅግ በጣም አንገት ያስደፋል። ባህር ዳር ያላችሁ ሁሉ ይህን ቪዲዮ የምትሰሙ እየቆረጣችሁ ላኩልኝ። እነዚህ ፋኖች አሉ ባህር ዳር ከተማ ውስጥ የአማራ ልዩ ኃይል ካምፕ የሚባል አለ። እዛ ውስጥ እንዳሉ ቅልቦና ያለው ብዬ ነው ማስብ። እንግዲህ አንድ ፖሊስ ለአንድ ፋኖ ደውልልኝ ብየው ፋኖ ደውሎ ሲጠይቀው ያሉበትን ቦታ ጠቁሟል። ምክንያቱን ያብራራው እጅግ የሚገርመው ደግሞ ፖሊሱ ያለው ልንገራችሁ፣ የታሰሩበትን ምክንያት ከእናንተ ውስጥ ከተሰበሰባችሁት ውስጥ እነ ዘመነ ካሴን የሚደግፍ አለ። ስለዚህ ስጋት ውስጥ አለን። እነ ዘመነ ካሴን የሚደግፍ የእነ ዘመነ ካሴን ሀሳብ የሚያራምድ ፋኖ በእናንተ አዳራሽ ውስጥ ተገኝቷል። እንደዚህ አይነት ፋኖ ነኝ የሚል ካለ ደግሞ ለእኛ ስጋት ነው በሚል ነው እንግዲህ የእነሱን ስብሰባ ይበተኑ። አስቡት እንግዲህ ዘመነ ካሴ ነኝ ያለውን አላየኸውም? ዛሬ ሸዋሮቢት ላይ ወጦ የሃይስኩል ተማሪዎች እኔም ዘመነ ካሴ ነኝ ያሉት እኮ የሃይስኩል ተማሪዎች ናቸው። እነዚህ እኮ አይደሉም። ዘመነ ካሴን እኮ መያዝ ካለብህ አንተ ሱሪ ካለህ ብአዴን ድሮን ይዘህ ምን ብለህ እኮ እፀ መሰወር ይዞ ማግኘት አልቻልኩም ያልክ እኮ ህዝብ ዱር ስለሆነ እኮ ነው። ህዝብ እኮ የኔ የሚጠቅመኝ እሱ ነው የሚያድነኝ እሱ ነው ስላለህ እኮ ነው። እንዴት አንተ ዛሬ የተሰበሰበውን ሁሉ ፋኖ ነኝ ያለውን ሁሉ ዘመነ ካሴ የላከነህ? ከዘመነ ካሴ ጋር ግንኙነት ያላቸው አሉ። አስቡት እንግዲህ በቁጥር እንኳን ብዙ የጎጃም ልጆች የሉም። በስም እንዳያችሁት በአብዛኞች ከጎንደር የመጡ ናቸው። ከጎጃም የመጡም አሉ፣ ከፍኖተ ሰላም፣ ከቡሬ፣ ከምናምን። ግን የነዘመነ ካሴን ሀሳብ የተሸከመ የነዘመነ ካሴን ሀሳብ የሚያራምድ በአዳራሹ ውስጥ አለ። ስለዚህ ለደህንነታችን ስጋት ስላለ በትነናችኋል። በትናችሁ ለምን አትለቋቸውም? ለምን ሌላ ቦታው እንዲሰበሰቡ አትፈቅዱላቸውም? ለምን ወስዳችሁ በአንድ ካምፕ ውስጥ እስር ታጉሯቸዋላችሁ? ከዚህ በላይ እኮ ጠላት እኮ የለም። ከዚህ በላይ እኮ ገዳይ የለም። እጅግ በጣም አደገኛ አካሄድ፣ እጅግ በጣም አደገኛ አካሄድ። ብአዴን የምትባል የገዳይ ቡድን ነገሩ በአንተ አይፈረድም። ከአንተ ጋር ቁመው የሚያጨበጭቡ አማራ ብልጽግናን ወይም ብአዴንን እንዲሁም ጠቅላላ አብይ አህመድ ስርዓትን የምትደግፉ የአማራ ልጆች ዛሬ ቆም ብላችሁ አስቡ። እነ መንግስቱ ዘገየ የሚባል ዛሬ ምን እያሉ እንደሆነ እያየን ነው። አቤል ሙሉጌታ የጻፈውን ፖስት እና የነ ቴዲ አፍሮን ሙዚቃ እያነጻጸሩ ቴዲ አቤል ሙሉጌታ ጥፋቱ ምንድን ነው? እጅግ በጣም የሚገርም ነው። እነ ሙክታር ኦቪች ዛሬ ለአማራ ህዝብ ድምፅ ሆነው እየታገሉ እያየን አብይ አህመድን አክ ብለው ሲጠፉት የሶማሊያ ተወላጁ ሙክታር ኦቪች እኔ መጀመሪያ ማምረር ያልጠለውም ነበር፣ ብዙዎቻችሁ ስለምጠሉት ነው። እጅግ በሚገርም ሁኔታ አምርረው አብይ አህመድ ዘፈን አይደለም የዘፈነው፣ እርቅስ ሆነ የደረሰው ላለቁት ወገኖቹ እያሉ በሚጽፉበት ሰዓት እነ መንግስቱ ዘገየ አቤል ሙሉጌታ ነው ትክክለኛ ዘፈን የዘፈነ ብለው የፖስተቱትን ሄዳችሁ እዩ። አማራ እኮ የገባውን መከራ እኮ የሚያህል የለም። ስንቶች ናችሁ ከጎንደር ከባህር ዳር ሄዳችሁ አዲስ አበባ እና አዳነች አቤቤ ቤት ተከራይተውላችሁ የእነሱ ስራ የምታስፈጽሙ? አረ ጉዳችን ብዙ ነው ጎበዝ። አረ ውርዴታችን ብዙ ነው።
አረ ተው ነገ አንገታችን እንደፋለን። አረ በታሪካችን እየጻፍነው ምን ሄደውን ነገር እንወቀው። አረ ከዚህ በላይ ጠላት የለም። ካርማጮ የመጣን ፋኖ የነጓጓ ጎቤን ወንድሞች አፍኖ አላማቸውን የሚያኮላሽ ጠላት አርማጮ በጠላት ተወሮ አማራ በጋራው ሆኖ ስለ ወልቃይት እንዳይጮህ ትናንት 50-60 ወጣት ባህር ዳር ላይ ወልቃይት ብረሳሽ ቀኝ ተርሳኛ ለባት ያ ወንድሞቹ የሞቱበት ቦታ መጣው ያርማጮ ወጣቶች ሲሰበሰቡ የሚያፍነው አፋኝ ቡድን እሱን ነው የምትደግፉት። እንዴት ሰው ገዳዩ ጋር ይቆማል? እንዴት ሰው ካራጁ ጋር ይቆማል? እንዴት ሰው ከገዳዩ ጋር ይቆማል? በጣም ያሳዝናል። እውነት ለህሊናችሁ አስቡ። በርግጠኝነት ምናግራችሁ ነገ ተጸጸታላችሁ። እኔ ወንድሞቻችሁ ወንድሞቼ ናችሁ። ስማችሁን ማልጠራ ብዙዎቻችሁ ትራንት ጓደኞቼ ስለነበራችሁ አብረን በትግል ህይወት ብዙ ነገር ስላሳለፍነ ካንደበቴ ክፉ እንዳይወጣ ሞክራለሁ። ግን ብዙዎቻችሁን ማቃችሁ ምን ያደረጋችሁ እንደሆነ በተለይ ሰሞኑን የሚደርሰኝ መረጃ እጅግ በጣም ያሳዘነኝ ነው። እንዴት ሰው ከጎንደር ተነስተ ከባህር ዳር ተነስተ ሄዶ እንዴት እና ዳነቻ ቢቤ ለለት የቤት ክራይ አትከፍልም ብለው ስላስቀመጡት ቁጭ ብሎ ያማራን ትግል ውሃ እየቸለሰ ለጠላቶቻችን ይሄን ሁሉ መከራ ታመቻቻላችሁ? እስኪ ከዚህ በላይ ሞት ምን አለ? ያማራን ህዝብ አንድ አድርገው ለመስራት ያሰቡ ዶክተሮች ፊደል የቆጠሩ የተሰባሰቡ እነዚህን ተበተን ብሎ ደብተርና እስክሪብቶ ያዙትን የሚበትን ሽፍታ ቡድን ከዚህ በላይ ጠላት ምን አለ? እነዚህን እየደገፋችሁ ያላችሁ ቆም ብላችሁ አስቡ። ልቦና ይስጣችሁ። ብዙዎች እየተመለሳችሁ ነው፣ እያየን ነው። አማራ ያልሆኑት እንኳን እነ ሙክታር ኦቢች እና ሌሎች ተመልሰው ዛሬ አብይ አህመድ ገዳይ መሆኑን ኢትዮጵያን የማያድን መሆኑን እየታገሉት መንግስት የለም ኢትዮጵያ ውስጥ እያሉ አማራ ያልሆነ ሰው እየታገለ በአማራ ሞት በአማራ መሳደድ አሞት ነግ ለኔ ብሎ እየታገለ ሌለው እንዴት አማራ ሆኖ ዛሬ ከጠላት ጋር ይወግናል? እንዴት ከገዳዮች ጋር አብሮ ይቆማል? ይሄን ቆም ብላችሁ ብታስቡ ጥሩ ነው። ነገ የምትጸጸቱ እናንተ ናችሁ። እያንዳንዳችን ምንሰራት ምንጽፋት ምንናገራት እኔ ዛሬ የተናገርኳት ትናንት የተናገርኳት ለእያንዳንዷ ነገር ኃላፊነት ወስዳለሁ። እኔ አመኘበት ነው የምናገረው። የምትጽፉትንም የምትናገሩትንም ነገር ኃላፊነት ወሰዱ። ህሊናችሁን ሽጣችሁ ወቅቱ የማይጠብቀውን ከወቅቱ ጋር አብሮ መሄደውን ብዙዎችን የሚያሳዝነውን ስራ አትስሩ። እውነቴን ነው የምነግራችሁ። መንግስቱ ዘገየ በፖስተው ፖስት ላይ ሙክታር ኦቢች ገብቶ የሰጠውን መልስ ብታዩት እጅግ በጣም ያሳዝናል። እኔ እሱን ያነሳውላችሁ መንግስቱ ዘገየን ያነሳውላችሁ ሙክታር ኦቢች የመለሰለትን መልስ አይቼ ነው። ሌሎቻችሁም አላችሁ፣ ህሊና ይስጣችሁ። እኔ እውነት አማራ ከሆናችሁ እንደ አማራ የምታስቡ ከሆነ ከገዳዩ ጋር አብራችሁ የቆማችሁ እንዲህ አማራ በጋራ እንዳይቆም የሚያፍነው የነፍሰ ገዳይ ስኳድ እያሳደደ አማራን የሚያስረው ደብረ ብርሃን ዩኒቨርሲቲ ትናንትና ምን ግፍ ሲፈጸም እንዳደረ አይታችኋል። ሙሉ ሌሊት በተኩስ እየተናወጠ ንጹሐን ተማሪዎች ወገኖቻችን አትግደሉ ስላሉ እንዴት ሲያደርጓቸው እንዳደረ የኦነግ ሰራዊት ገብቶ የኦነግ ሰራዊት የኢትዮጵያን ሚሊታሪ ልብስ ለብሶ የመከላከያ ሰራዊት ልብስ ለብሶ እንዴት ሲያሰቃያቸው እንዳደረ ጎንደር ላይ ወጣው እንደዚያ ሲያስተባብሩ የነበሩ ተማሪዎች ዛሬ ታፍነው የት እንደሄዱ ጠፍተዋል። በየዩኒቨርሲቲው ያሉ ተማሪዎች እየታፈኑ ለአማራ ድምፅ እየሆኑ አማራን አትግደሉ ያሉ ደብተር እስክሪብቶ ወረቀት ይዘው የሚማሩ ነገ የሀገር ተስፋ ይሆናሉ የተባሉ እንግዲህ ወለጋ ዩኒቨርሲቲ 17 ተማሪዎች ታፍነው እንደቀሩት አሁንም ከጎንደር ያሉ ዩኒቨርሲቲ ተማሪዎች የሚማሩ ተማሪዎች ለምን ለአማራ ድምፅ ሆናችሁ ተብለው ታፍነው የሚሄዱ በእኛው ጉድ በባዕዴን ነው እንግዲህ በሚመራው ክልል ባሉ ዩኒቨርሲቲዎች እራሱ ነው አፍኖ የሚወስዳቸው። አብይ አህመድን አይደለም እኔ ጣቴን መቀስር፣ ሽመልስ አብዲሳን አይደለም። ገዳያችን ራሱ ባዕዴን ነው፣ የሚያስገድለን ራሱ ባዕዴን ነው። ስለዚህ እኛ መጀመሪያ አምርረን መታገል ያለብን ባዕዴን የሚባልን ካንሰር ነው። ከባዕዴን በላይ ጠላት ለአማራ አለው ብዬን ያላምንም። እጅግ የሚያሳዝን እጅግ በጣም አሳፋሪ አንገት የሚያስደፋ ስራ እየተሰራ ነው። እንዴት ሰው ለወገኑ ብሎ ህይወቱን ለመስጠት እንዴት ለወገኑ ብሎ በጋራ ንቁም ብሎ በጋራ ለመታገል ያሰቡ ልጆችን ከስንት መከራ በኋላ ከስንት ትግል በኋላ ተሰባሰቡ ተብለው በጋራ ተሰባስበው ቁጭ ብለው ሲመክሩ ምንም ነገር ያልታጠቁ ክላሽ ያልያዙ ምንም ነገር ያልያዙ ቦምብ ያልያዙ
ደፍተር እስክሪብቶ ወረቀት ብቻ ይዘው ይመጡ ቁጭ ብለው ማስታወሻ ኖት ሊዙም ይችሉ ከእስክሪብቶ የዘለለ ሌላ ሐሳብ የማይዙ ደፍተርና እስክሪብቶም ያልያዙ ይኖራሉ በሐሳብ የሚለዋወጡ በጋራ ለመስራት ነገሮችን ለማስተካከል የተሰባሰቡ ዶክተሮች ፊደል የቆጠሩ እነዚህን ሰብስበህ ወደ እስር ቤት ማጎሪያ መውሰድ ማለት አሁን ለእናንተ በታሪካችሁ ይሄን ምን ብላችሁ ልትጽፉት ነው? በዚህ የተባበራችሁ የጸጥታ አካላት የክልሉን የምትመረው ፕሬዝዳንትና ደመቀ መኮንን እውነት እናንተ ነገ በታሪክ ተጠያቂ ናችሁ። ደመቀ መኮንን ይያለ ያመራ መከራ ገና ይቀጥላል። ይሄን በተደጋጋሚ ተናግረናል። ደመቀ መኮንን ማለት ማን እንደሆነ በተደጋጋሚ سنናገረው ቆይተናል። ደመቀ መኮንን የሚጠቅም የሚመስላችሁ የድርጅቱ ቁንጮ የድርጅቱ አስኳል እሱ ስለሆነ ነው በተደጋጋሚ እሱን ማነሰው ያለ ደመቀ ፍላጎት የሚፈጸም የለም እያንዳንዱ ነገር በደመቀ ተዛዝ የምትፈጸምናት ባንዲት የስልክ ጥሪና ባንዲት ቴክስት ብቻ እሱ ያለውን የሚፈጸምለት አምባገነኑ 30 አመት ሙሉ ተቀምጦ ወንበሩን የማይለቅ አሻንጉሊት ስልጣን የማይጠግብ የማይረካ ሁለት የሀገሪቱን ቁልፍ ስልጣኖች ይዞ የወከለውን ማህበረሰብ ቅኝ ግዛት የሚገዛ ለጠላት አሳልፎ የሚሰጥ የሚያስወርር የሚያስገድል የሚያስወርር እንዲህ የሚደራጁ ወጣቶችን እያባረረ እስር ቤት የሚከት የሚያኮላሽ ትግልን የተጀመረውን ትግል የሚያኮላሽ እጅግ በጣም አሳፋሪ ሰው ማለት ደመቀ መኮንን ነው። ደመቀ መኮንንን ተስፋ የሚያደርግ ሰው ካለ አማራ ሆኖ በእነሱ ስልጣን ተስፋ አድርጎ ያልፍልኛል የሚል ካለ እጅግ በጣም አደጋ ነው። ብዙ ጊዜ አብይ አህመድ የኦሮሞማ ፕሮጀክት ምናምን እንላለን ገዳያችን እኛ እነዚህ ናቸው ቤታችን ውስጥ ነው የሚያስገድለን ዋናው ገዳያችን በአዲን የተባለው ካንሰር ነው ይሄንን አምረረን መታገል ካልቻልነ በርግጠኝነት ነገ ከነገ በኋላ የበለጠ ዋጋ እንከፍላለን እኔም አንተም አንቺም ይሄንን አምረረን የምንታገልበት ጊዜው አሁን ነው እየሆነ ያለው ነገር እጅግ አደጋ ነው እጅግ በጣም አደገኛ ነው እነቴንም ነግራችሁ እኔም አንተም አንቺም ለደቂቃ ሳንዘናጋ አምረረን መታገል መቻል አለብን አምረረው የሚታገሉ ወገኖቻችን መሬት ላይ ዋጋ እየከፈሉ ነው እነ መስከረም ዋጋ ከፍለዋል እነ ማዛ ዋጋ ከፍለዋል እነ ተመስገን ደሳለኝ ዛሬ እስር ቤት እየማቀቁ ነው ስለውነት ቆመው ስለውነት ስለሚታገሉ ነው የዚህን አምባገነን ስርዓት ገመና በአደባባይ ራቁቱን ስለሚያስቀሩ ነው እኛስ ምን እያደረግን ነው ወገናችን ዋጋ እየከፈለ ነው ለወገናችን ምንችለው ሁሉ እንስራለት እናድርግለት የህይወት መስዋዕትነት የሚከፍሉ ወንድሞቻችን አሉ። ለነሱኛ ምን ያደረግነ ነው? ምንችለውን ሁሉ እናድርግላቸው። በአዴል ለማራ ህዝብ እጅግ በጣም አደገኛ የሆነ ካንሰር የማይድን በሽታ ማለት እሱ ነው። የማይድን በሽታን ደግሞ ማጥፋት ነው። ዙሮ ይዞን ሳይጠፋኛ እሱን ግን ቆርጠን እንደ ጋንግሪን ካልጣል ነው በርግጠኝነት ምን እግራችሁ እጅግ በጣም አደገኛ ነው። እጅግ በጣም አደገኛ ነው። አምርሮ ያማራ ህዝብ መታገል መቻል አለበት። ፋኖችም እንደኔ ካሁን በኋላ እነዚህ ወንድሞቻችን ባስቸኳይ እንዲወጡ የሚቻለንን ሁሉ ትግል አድርገን በርግጠኝነት ይወጣሉ። ደብተር እስክሪብቶ ያዙትን አፍነው እስር ቤት ያቆዩአቸዋል ማለት አይደለም። አላማቸው ለማኮላሸት የሞከሩትን ግን አላማቸው እንዳይከሽፍ የምንችለው ሁሉ እናደርጋለን። ተመልሰው ተገናኝተው ጫካ ቢሆን ይሄን ጉዳይ እንዲያስፈጽሙ እናደርጋለን። በአዴን ያሰበውን በአዴን ያለመውን አላማ እንዲከሽፍ እናረጋለን። እነዚህን ፋኖች አግኝተን ጫካ ውስጥ አላማቸው ተፈጽሞ በአንድ ዝሰንሰለት እንዲመሩ ፍላጎታችን ነው። ምናልባት በአርዳር ያለው የበአዴን ሰንሰለት የገዳዩ ቡድን እነዚህን ልጆች ሳይ አይኑ ስለሚቀላ እነሱን ማየት በጠላትነት ስለሚፈርጃቸው ሌላ ቦታ እንዲመርጡ ጫካ እንዲያደርጉት እናረጋለን። በርግጠኝነትም ነግራችሁ ግን የአማራን ህዝብ ትግል ማኮላሸት እንደማትችሉ ነው። አንዳንድ ቪዲዮዎችን አሳያችኋለሁ። ሸዋሮቢት ላይ እጅግ በጣም ዛሬ ታሪክ ሰርተዋል። የሸዋሮቢት የሃይ ስኩል ተማሪዎች በርቱ ትግላችን ይቀጥላል። ትግላችን እስከ ቀራኒው ነው። ወደ ኋላ አንልም። በርግጠኝነትም ነግራችሁ እናሸንፋለን። እኔም አንተም አንቺም የጀመርነውን ትግል ለደቂቃም ለሰከንድም መዘናጋት የለብንም። እንደኔ ትግላችን የጀመርነው ትግል እጅግ በጣም መራር ስለሆነ ይሄን ነገር አጠናክረን እንድንቀጥል ስል ጥያቄ አቀርባለሁ። ለማንኛውም እስኪ እዚህ ጋር አንዳንድ ነገሮችን ማሳያችሁ ይኖራል። ተደረገ ያለውን ጭካኔ
አሁን እዚህ ጋር ይሄንን ላሳያችሁ። የአማራ ህዝብ እጅግ መራር ትግል የገጠመው ጠላቶቹ እነማን ናቸው? ማንን ነው የምንታገለው? የሚለውን በደንብ አርጋችሁ እዩ። ይሄን ቪዲዮ አዲስ ቪዲዮ የተለቀቀ ቪዲዮ ነው። አቀናብረው ነው ያቀረቡት። የኦሮሞማ ፕሮጀክት አስፈጻሚው አብይ አህመድና ጁሃር መሐመድ በቀለ ገርባ አብረው ሽመልስ አብዲሳ ተናበው አማራን ለማጥፋት 1600 አማራ በአንድ ቀን ወለጋ ላይ ሲገሉ እነዚህ ሁሉ አብረው ነው የገደሉ። ሽመልስ አብዲሳ፣ በቀለ ገርባ፣ ጁሃር መሐመድ፣ አብይ አህመድ፣ ብርሃኑ ጁላ በጋራ ነው የገደሉ። አማራ ህዝብ ለምን ተገደለ? አማራን አትግደሉ። የኦሮሞ ህዝብና የኦሮሞማ ፕሮጀክት አስፈጻሚው ኦፒዲዮ ይለያያሉ። ይሄን አምርረው የሚታገሉ የኦሮሞ ተወላጁ ኤርሚያስ ለገዘና ሀብታሙ አያሌውን እንዴት እንደሚሏቸው እንዴት ተጠያቂ እንደሚያደርጓቸው ለደረሰው ሚስ ሁሉ ኦሮሚያ ክልል ለሚታረደው አማራ ሙሉ በሙሉ ተጠያቂዎች እነ ኤርሚያስና ሀብታሙ ናቸው ብለው በቀለ ገርባና ጁሃር መሐመድ የሰጡትን መግለጫ አሰማችኋለሁ። ይህንም አሰማችሁ እኔ የአማራ ህዝብ የገጠመው ችግር ምን ያህል ከባድ እንደሆነ ጠላቶቹ ምን ያህል እንደሚታገሉት ነው። እንግዲህ በነገራችን ላይ ስም እንግዲህ ኢትዮ 360 ብቻ ይበሉ እንጂ አጠቃላይ ኦሮሚያ ክልል እየተገደለ ያለውን አማራ ያወገዘው ሁሉ ለነሱ ገዳዩን እሱ ነው ብለው በግልጽ ያስቀመጡትን ለበቀለ ገርባን አዳምጡት። ይሄንን ምን እንዳሉ ማለት ነው በጣም ጠቃሚ ስለሆነ ሀገር እየተደረገ ያለውን ጭካኔ ስሙ። መቼውም ሰምተን አናውቅም፣ በሌላ ሀገር ሆኖም አናውቅም። ይሄ የሚሆነው ለምንድን ነው መሰላችሁ? በአብዛኛው እዚህ ሀገር ኖረው በሰለጠነ ሀገር ውስጥ እየኖሩ ልጆቻቸው በሰላም እየኖሩና ልጆቻቸውን እያስተማሩ በሰላም ወጥተው እየገቡ ነገር ግን ሌላው ህዝብ እዛ ያለው ድሃ ህዝብ እንዲባላ የሚያደርጉ ሚዲያዎች አሉ። እናንተ ወንድሞቼ እስቲ እንደው ከዛሬ ጀምሮ እንኳን ልብ ብላችሁ ተከታተሉ። አንድ ሚዲያ አለ እዚህ ሀገር ውስጥ ከተመሰረተበት ዕለት ጀምሮ አመጣለሁ። ጽጌረዳዬ ትክክል እህት አለም፣ በጣም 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 ለሸዋ ህዝብ፣ ሸዋ የሚኒሊክ ሀገር፣ የጣይቱ ሀገር በጣም እናመሰግናለን። በሸዋ ሁልጊዜም ኩራት አለን፣ በሸዋ እምነት አለን። ሸዋ የአንድነታችን ማሰሪያ ውላችን ነው። ሸዋ ከአማራነቱ ውጭ አቅም እዛ ከፍ ሲል ኢትዮጵያ ነው። እውነቴን ነው የምነግራችሁ፣ የማይከፋፈል ህዝብ፣ የማይከፋፈል። አሁን ወሎ ይከፋፈላል፣ ጎንደር በጎጥ ይከፋፈላል፣ ሸዋ ይሄ ጎጃም ይከፋፈላል። ጎጠኛ ማለት ያለበት እውነቱን ነው የምነግራ፣ እግዚአብሔር ምስክሬ ነው። ሸዋ የአማራ ምሳሌ ማለት እሱ ነው። ይኸው ዛሬ ወጡ፣ ህዝቡ ሳይቀር ማለት ነው፣ ህዝቡ ሳይቀር የሃይስኩል ተማሪዎች ይህን መንግስት ያወገዘ እሱ ነው። ጎጃም ይህን ያህል በድፍረት አላወገዘም፣ ጎንደር አላወገዘም፣ የሚገርመው ወሎ አላወገዘም፣ ሸዋ ይህን ያህል ወጡ። እኔም ዘመነ ካሴ ነኝ ተማሪ፣ የሃይስኩል ተማሪ። እሱ አይደለም ህዝቡ አብሮ ወጥቶ ነው ድምፅ የሆነ። በሸዋ ኮርተናል። በጣም ነው እናመሰግን ሸዋ። የሰብለነኝ አገር ሰብለነኝ ከሀገረ ምኒልክ እህት አለም፣ አንቺንም ወድሽም ሸዋ ስለሆንሽ ነው። በጣም ወድሽ፣ ጎበዝ፣ በርችልኝ፣ በርቱ። በጣም ጎበዞች ስሙ። ግን አያችሁ ታድ መሀሪ፣ በጣም አመሰግናለሁ ቀኝ ቲዩብን ሳፖርት ስላረግ። የሚገርም የሚደንቅ ነው። እነዚህ ጠላቶች እንዴት እንደሚሰሩ እንዴት ዋች እንደሚያደርጉ እንዴት የአማራን ህዝብ እንዴት አድርገው ለአደጋ እንደሚያጋልጡት እንዴት ተባብረው እንደሚሰሩ አገዳደሩ የጭካኔ እንደሆነ አምኗል። እንደዚህ አይነት ግድያ ታይቶ አውቅም በየትኛውም ዓለም የለም ብለዋል። ምክንያቱም ሆነ ብለው ነው እንደዚህ ያደረጉት። አማራን በሳይኮሎጂ ለመጉዳት ሆነ ብለው ነው ያደረጉት። የሚናገሩትም ሆነ ብለው ነው። በጭካኔ መገደሉን አምኗል። ግን እንዴት ሚዲያ ላይ ምን እንደሚሉ ይሄን እንድሰሙ ስለፈለግኩ ነው። በጣም ይቅርታ ስሙ። በጣም ነው የማመሰግን ታድ መሀሪ፣ ቀኝ ቲዩብን ሳፖርት ስላረክ ማለት ነው። በሰለጠነ ሀገር ውስጥ እየኖሩ ልጆቻቸው በሰላም እየኖሩና ልጆቻቸውን እያስተማሩ በሰላም ወጥተው እየገቡ ነገር ግን ሌላው ህዝብ እዛ ያለው ድሃ ህዝብ እንዲባላ የሚያደርጉ ሚዲያዎች አሉ። እናንተ ወንድሞቼ እስቲ እንደው ከዛሬ ጀምሮ እንኳን ልብ ብላችሁ ተከታተሉ። አንድ ሚዲያ አለ እዚህ ሀገር ውስጥ ከተመሰረተበት ዕለት ጀምሮ ከኦሮሞ ውጪ
አንድም ቀን ሌላ አጀንዳ ኖሮት የማያውቅ ሚዲያ አለ። የሚጠቀሟቸውን ቃላት ብታዩ ብታዳምጡ ሰው መሆናችሁን ትጠላላችሁ። እንደውም የዛ ቋንቋ ተናጋሪ ህዝብ በጣም ጥሩ ህዝብ ሆኖ ነው እንጂ ሌላውን ህዝብ እየሄደበት እየነከሰ በየሄደበት እየተላተመ እየተጣላ እንዲኖር የሚያደርግ ነው። የመጨረሻ የጭካኔ የመጨረሻ ዘግናኝ የሆኑ ቃላትን ነው የሚጠቀሙት። ሰው ሞተ እንኳን አይሎ ታረደ እንዲሆነ ሰው ከአፉ ለሚወጣው ነገር ኃላፊነት ባለበት ሁኔታ ነው። በተለይ ፖለቲከኛና ሚዲያ ላይ ያለ የሚሰራ ሰው እስቲ እንደገና ዞር ብላችሁ ያሳለፍናቸውን ጊዜያት ተመልከቱ። እኔም የተናገርኳቸውም ይህም ሰው የተናገረውን ነገር ውሰዱና እንደገና አዳምጡ እስቲ። ከየትኛውም ብሔር ያለን ፖለቲከኛ ወይም አክቲቪስት እከሌ እንደዚህ ብለን ተናግረን አናውቅ። እውነት ለመናገር ፈልጉና ብታገኙ ውሸት ነው በሉ። እነሱ ግን አንድ ቀን ስማችንን ሳያነሱ ውለው አድሮ በማናቸውም ትንተና ውስጥ ስለ ኦሮሞ ፖለቲከኞች ጥላቻ፣ ስለ ኦሮሞ አክቲቪስቶች ጥላቻ ብቻ ነው የሚሰበከው ቀንና ሌሊት። ይሄን ሁሉ ችሎ ያ ህዝብ መኖሩ ራሱ እውነተኛ ሰላም ወዳድ ህዝብ ስለሆነ ነው። አገሪቱ ለምን እንዲህ አይነት ትርምስ ውስጥ ገባች ለማለትም አይቻልም። ቀንና ሌሊት እንደዚህ አይነት የጥላቻ ስብከት እየተሰበከ ምን ማድረግ ይቻላል? እኛ ምንችለውን በኃላፊነት እንወጣለን። ማንንም መሳደብ አንፈልግም። መብታችንን ግን ቅንጣት ታህል ለሰው አሳልፈን መስጠት አንፈልግም። መብታችንን ስናስከብር ደግሞ የሌላውንም ህዝብ መብት አንዲት ቅንጣት እንዲሸረፍ አንፈልግም። የጎረቤትን ሰላም አውቆ በሰላም መተኛት አይቻልም። ይሄንን በደንብ እናውቃለን። እኛ በሌላው ህዝብ መብት ኪሳራ የራሳችንን መብት የምናስከብር ሰዎች አይደለንም። ምክንያቱም እዚህ ያለ ኢፍትሐዊነት የትም ቦታ ላለ ፍትህ ጠንቅ መሆኑን ከነ ማርተን ሉተር ኪንግ ንግግሮች የተማርንና የምንተገብር ሰዎች ነን። ሰው ምንም ነገር ይበል ክፉን በክፋቱ ይቀጥል፣ እኛ የሰውን ቃላት አንዲት ቃል ብቻ አውጥተን እከሌ እንዲህ አለ ብለን መንዝረን አንናገርም። እውነት ነው፣ ይሄ እንደዚህ አይነት ታሪክ የለንም። አንዲት ቃል መንዝረን ከዛ አውጥተን ቀኑን ሙሉ ትንተና ስንሰጥና ጥላቻ ስንዘራ አንውልም። የተናገረበትን አውድ ወይንም ኮንቴክስት እንረዳለን። እንዲህ ማለቱ ሊሆን ይችላል። ሰው ነው። ሰው ማይክራፎን በሚይዝበት ጊዜ ብዙ ነገር ይሳሳታል። ይህን ታውቃላችሁ። በየዕለቱ በምንነጋገራቸው ንግግሮች ውስጥ ስንት ስህተት ስንሰራ እንውላለን። ከአውድ ውጭ ሲወሰድ ይውላል። እነሱ የሚያደርጉት ይሄንን ነው። እኛ ግን በመልካም ነው ማየት የምንፈልገው። ሰዎች ሁሉ መልካም ናቸው ብለን እንጀምራለን እኛ። እነሱ ግን ሰው ሁሉ ክፉ ነው፣ በተለይ ኦሮሞ ሁሉ ክፉ ነው ብሎ ነው የሚጀምሩት። አንድ ሰሞን እኮ ሰው ይበላል ሁሉ ማለት ጀምረው ነበር። እውነት ለመናገር አሳዛኝ ነው። ይሄ ቢበላ እንኳን በላ አይባልም ነበር። እኔ ብሆን አልልም ነበር። እንደኔ ያለ ፍጡር ሰውን እንዲህ ያረጋል ብዬ መናገር አልችልም ነበር። ይሄ የኛ ባህል አይደለም፣ የኛ ቫሊዩ አይደለም ይሄ። ስለዚህ እነሱንም ተመልከቷቸው እስቲ። ማን ነው ሀገር እያባላ ያለው ማን ነው የሚለውን ነገር በደንብ ተመልከቱልን ባካችሁ። አንድ እጅ አያጨበጭብም። አንድ ህዝብ ብቻ ሰላም ፈላጊ ሆኖ ምንም ማድረግ አይችልም። ሰላም ከሁሉም ጋር መምጣት አለበት። ይቁም። አዎ። ነገር ግን የኦሮሞ መሞት ቆሞ የአማራ መሞት ሊቀጥል አይችልም። የአማራ መሞት ቆሞ የትግራይ መሞት ሊቀጥል አይችልም። ጥያቄያችን መሆን ያለበት የሁሉም መሞት ይቁም ነው። አንድ እሱ ነው።
ሁለተኛ ዊ መስት አድሚት አ ሶሳይቲ ኦሮሞ እየሞተ ከሆነ፣ ትግሬ እየሞተ ከሆነ፣ ጉሙዝ እየሞተ ከሆነ ሁ ኢዝ ኪሊንግ አስ? እየተገዳደልን ነው ማለት ነው። ምክንያቱም ከማርስ ኤሊያኖች መጥተው እየገደሉን አይደለም። አብዛኛው የምናየው መገዳደል እርስ በርስ እየተደረገ ነው። ሲቪል ዋር የምንለውም ለዚህ ነው። አንደኛ እየተገዳደልን መሆኑን እኛ ብቻ ቪክቲም አይደለንም። ኦሮሞ ብቻ ቪክቲም አይደለም። አማራ ብቻ ቪክቲም አይደለም። ትግሬ ብቻ ቪክቲም አይደለም። ሌላውም ቪክቲም ብቻ አይደለም። ዊ አር ቪክቲምስ ኤንድ ፐርፔቹዌተርስ አት ዘ ሴም ታይም። ስለዚህ ጥያቄው መሆን ያለበት የአንድ ቡድን መሞት ይቁም ብቻ ሳይሆን የሁሉም መሞት መቆም አለበት። ኦፍ ኮርስ ይህንን እንግዲያዎች በማስቆም የመንግስት ኃላፊነት ትልቅ ቢሆንም አይ ዶንት ቢሊቭ መንግስት ብቻውን ሊያስቆመው የሚችለው አይመስለኝም። እዛ ሀገር ያለውን ችግር አንደኛ የመንግስት ካፓቢሊቲ በጣም ደክሟል። በተለይ ዳያስፖራ እባካችሁ ይሄ እኮ ኢትስ ኖት አ ጌም። ኢትዮጵያ ውስጥ እየሆነ ያለው ነገር ጨዋታ አይደለም፣ ፖለቲካ አይደለም፣ የእርስ በርስ ፍጅት ነው። እየሞተ ያለው ወታደር አይደለም። ወታደር ቢሞት ችግር የለም። ወታደር ራሱ እንዲሞት አልፈልግም። የህወሓት ወታደር እንዲሞት አልፈልግም። የፌደራል መንግስት ወታደር እንዲሞት አልፈልግም። የኦሮሞ ነጻነት ሰራዊት እንዲሞት አልፈልግም። ወንድሞቼ ናቸው። ከወታደር ያለፈ እያለቁ ያሉት በቀለ ቅድም እንዳለው ሴቶች ናቸው፣ ህፃናቶች ናቸው፣ ገበሬዎች ናቸው። ምንም ውስጥ የሌሉ ምስኪን ነው እያለቀ ያለው። በዳያስፖራም በተለያየ ቦታ ያሉ ሚዲያዎች ለዩቱብ ሽቀላ ተብሎ የሚደረጉ ቅስቀሳዎች መቆም መቻል አለባቸው። ኢት ኢዝ ኢሴንሻል። ሉክ እዛ አገር እየሆነ ያለው ነገር ይሄ ጦርነቶች ካልቆሙ ሩዋንዳን የሚያስንቅ ሲሪያን የሚያስንቅ በጣም በጣም አስጠሊ ዘግናኝ የሆነ እልቂት እየመጣ ነው። ኖባዲ ዊል ዊን። አማራ አያሸንፍም፣ ኦሮሞ አያሸንፍም፣ ትግራይ አያሸንፍም። ኢትስ አ ሉዝ ሉዝ ዋር። ስለዚህ በተለይ በሶሻል ሚዲያና በሚዲያው ላይ ያሉ ወንድሞቻችን የራሳቸው ብሔር መሞትና መገደልን መኮነን አንድ ነገር ነው። ከዛ አልፎ ግን ሪቬንጅ የበቀል እርምጃ እንዲወሰድ መቀስቀስ የራስን ብሔር የባሰ ማጋለጥ ነው። ስለዚህ በተቻለ መጠን እኔ የምማጸነው ፕሊስ የውጭ ኃይሎች የእግር ኳስ ቲም እንደሆን ይመስል ያጨበጭቡልናል፣ ዱላ ሲያልቅልብን ያቀብሉናል። የኛው ደግሞ በተለያየ ቦታ ያለው ሴፍ ሄቨን ውስጥ እየተቀመጠ እየነደደ ባለ እሳት ላይ ቤንዚን ያርከፈክፋል። People's life are at stake. Syria was one of the fastest growing country in the Middle East. ዛሬ በእኛ ከተሞች ስትሪት ላይ ይለምናሉ። የስቴት መፍረስን ብዙ ትችት ያነሳብኛል ከኦሮሞቹ። Collapse of state. በተለይ multinational, multi-ethnic, multi-religious በሆነ ሀገር ውስጥ የማያልቅ የማያባራ ማይክሮ ኮንፍሊክቶችን ይፈጥራል። አሁን ይሄንበት ያለ ነው። በፍጥነት ቀልብ ገዝተን ይሄን እነዚህን ጦርነቶች አቁመን ወደ ውይይት ካልመጣን ከፍተኛ አደጋ ውስጥ ምን ገባው። ስለዚህ ውጪ ያላችሁ ለህዝባችሁ መብት ታገሉ። የህዝባችሁ መብት ስትታገሉ ግን ፕራዮሪቲ ያንድም ቡድን አሞግሶ ሌላውን በማንኳሰስ በማሳነስ ሳይሆን የሰዎች ሰብአዊ መብት እንዲከበር let me repeat it የአማራ ግድያ ቆሞ የኦሮሞ ግድያ ሊቀጥል አይችልም። የኦሮሞ ግድያ ቆሞ የአማራ ግድያ ሊቀጥል አይችልም። ግድያ ከቀጠለ ሁላችንም ነው የምንሞተው፣ ሁላችንም ነው የምንገዳደለው። በእነዚህ ግድያዎች ደግሞ ዳሞቴ እንደነ ሰላም ነው ጤና ይስጥልን። እንዴት ናችሁ? ክብሩ ይስፋ አለ ፋክተሪ ብሰምጣ አለን። ይሄው ቀና ብለን እንግዲህ ምናልባት
አንዳንዴ ዝቅ በሉ ሲሉን አንልም እያልን በኮርኩም ያለን። እንግዲህ እንዴት ነህ? ሰላም ነው ወይ? ጀምረንበት መግቢያን አይተዋል፣ ሰምተሃለኝ ወይስ ሃይላይት ልስጥህ? እንዴት ነው? አይ አይ አይቼዋለሁ። ዞሮ ዞሮ ምናልባት እዙን በተመለከተ ነው እንግዲህ መግቢያ ላይ ስትል የነበረው መሰለኝ። ያ ነው መሰለኝ እንግዲህ ምናልባት ካልተሳሳትኩ። አዎ፣ ምን መሰለህ ዳሞት፣ የዚህ ጋር ልንገርህ፣ እዙ ምን እንደሆነ አልገባኝም። እዚህ ያልከው ዛሬ ማለት የአማራ ፋኖች አደረጃጀት ባህር ዳር ከተማ ላይ ትናንት የተሰበሰቡትን ማለት ነው። በቁጥር ወደ 14 የሚሆኑ ናቸው። እንግዲህ ከጎጃም፣ ከወሎ፣ ከሸዋ፣ ከጎንደር የተሰባሰቡ ፋኖች ናቸው። እንግዲህ ዶክተሮች ምኖች ያሉበት ናቸው። የአማራ ፋኖ በአንድ እዝ ሰንሰለት ይመራ ብለው በተሰባሰቡበት ደብተር እስክሪብቶ ይዘው ተሰባስበው በውክልና መጠው በተሰባሰቡበት በአዴን እንግዲህ አፍኖ ወስዶ አሁን የአማራ ልዩ ኃይል ካምፕ የሚባል ባህር ዳር ላይ አስቀምጧቸዋል። የሚገርምህ ይህን መረጃ ለማመን ከብዶኝ፣ እኔ በጣም ብዙ ቦታ አረጋግጬ አጣርቼ ኮንፊርም አድርጌ በቦታው ያለ ፖሊስ አጣርቶ ደውሎ የነገረኝ ወንድሜ ነው ሙሉ መረጃ የሰጠኝ። በትክክል 100% ትክክል ስለሆነ ሰዎች ዳይሌማ እንዳይገቡ ነው። የሰዎችን ስም ዝርዝር ቅድም ተናግሬያለሁ። የታፈኑበት ምክንያት ደግሞ እጅግ የሚያሳዝነው በአዴን እዚህ ውስጥ የነዘመንን ሀሳብ የተሸከመ ፋኖ ስላለ ነው። እምነት ስለሌለን ከነዘመነ ጋር ግንኙነት ያለው ፋኖ አለ በሚል ለደህንነታችሁ አስበን ነው የሚል ነገር ነው ያሏቸው። የሚገርም ነው እንግዲህ የተሰበሰቡት ሰዎች ለእናንተም ደህንነት ለእኛም ይሆናል። እነሱ ያውቃሉ፣ እንደሚያስሯቸው ያውቃሉ፣ ምንም እንደሚሏቸው ያውቃሉ። ከፍርሃት ቆፈን ተላቀው ቦታው ላይ የተገኙበት የራሳቸው መድረክና የራሳቸው መንገድ ስነ ልቦናም እንዳለ ያውቃሉ፣ እንደሚታሰሩ ያውቃሉ። በግልጽ የምነግርህ ነገር ይሄንን ነው። ግን ደግሞ በመጀመሪያ ደረጃ ጠርተው ስብሰባውን እነ ዘመነ ጋራ እኩል ከመንግስት ጋር አቀራርባችሁ እንድታወሩን በእናንተ በኩል እንፈጽማለን ብለው አታለው ያሰሯቸው የሚመስለው አካል አለ። እነሱ እንደሚታሰሩ ያውቁታል። በድፍረትም የገቡበት መንገድም ምክንያት ስላለ ነው። ለምን ብለህ ብትለኝ፣ አንደኛ ለመደራደር ብንጠይቃቸው እምቢ አሉ የሚሉትን መንገድ መዝጊያ በር ነው፣ እያጋለጧቸው ነው። አንድ እየተገለጸ እየወጣ ያለበት ሁኔታ ነው ያለው። እንደሚያስሯቸው ያውቃሉ። ሌሎቹም ቢቀርቡ ከዚህ የተለየ መንገድ እንደሌለ ነው። ቅድም ግን አሁን ስታሳየው በነበረው ቪዲዮ ላይ ነው አንድ ነገር መናገር የፈለግኩት። በራሳቸው ቋንቋ ሌላ የሚያወሩ እንደገና ጉልበት የደረጁ ሲመስላቸው የሚያርዱ የሚያሳርዱ አካላት ዛሬ ሰላም ሰባኪ ሆነው ለምን መጡ የሚለውን ነገር ወደ ጭንቅላት አጢ ነው። አቅመቢስነት ሲመጣና ገፍተው ገፍተው ወደ አንድ መድረክ የመጣውን አካል ለማኮላሸት ሲፈልጉ ማስተኛ ሀሳባቸው ይሄን እንደሆነ ላፍታ እንኳን እኔ አልዘነጋም። እኔ መርሳት ስለማልፈልግ ነው። እነዚህ ነገሮች እሰየው ይቀጥሉ። ይሄንን ካሉ በአንተ ቋንቋ አይደለም፣ ተጫረብን በሚለው ቋንቋ አይደለም፣ ለአንተ አይደለም የሚነግርህ። እዛው ይሄን እናጠፋለን ብሎ ለሚነሳው አካል በቋንቋው ይንገረው። አዎ፣ በቋንቋው ሌላ ሲቀሰቅስ የሚውል ከአሁን በኋላ እንደዚህ የሚባል የለም እያለ ሲያወራ የነበር አንድም ማህበረሰብ እያጠለሸ እቃ እንዳትገዙ ሱቃቸውንም እንዳትገዙ በዚህ ቋንቋ ካልተናገሩ ሲል የነበረ ሰው ዛሬ መጥቶ ይሄንን አሉ ብሎ በገዛ ቋንቋችን በምናወራው በራሳችን ቋንቋ ሊነግረን ይፈልጋል። አየህ፣ ለዚህ ነው አንዳንድ ጊዜ ምን አለ መሰለህ አውዳቸው ምንድነው የሚለውን ነገር አቅም ሲያጡ በሰበካ አቅም ሲያገኙ በቅጥቀጣና በማረድና በመግደል ይህን ማህበረሰብ ቁጥሩ ማይኖር እናደርጋለን ብሎ የሄዱበትን መንገድ አሳስቤ ማለፍ ስለምፈልግ ነው። ለምን ለምን በጎ ተናገሩ መጥፎ ተናገሩ የሚለው ጉዳይ ላይ አይደለም። በራሳቸው ቋንቋ የሚናገሩት ሌላ ስለሆነ ስለምንሰማ ነው። አየህ፣ በአንድ ራስ ሁለት ምላስ ማለት የዚህ አይነት አካሄድ ነው። ዞሮ ዞሮ ምንድነው መሰለህ የተጠናከረ አካል መጥቷል። ከየአካባቢው ብቻ ሳይሆን እንደ ማንነት ህዝቡ በአንድ ፊሽካ አብሮ እየቆመ ያለበት መንገድ ያሰጋው አካል አለ። አማራው ወይም ፋኖ መድፍ ታጥቆ አይደለም፣ ታንክ ኑሮት አይደለም፣ ዲሽቃ ብሬን ኑሮት አይደለም። በዛም እየመታው እንኳን ራሱን ቀጥ አድርጎ የመጣበት መንገድ አለ። እነዚህም የታሰሩ ልጆች የገቡ ልጆች እንደሚታሰሩ ሳያውቁት ቀርተው ነው ብለህ ካልክ ተሳስተሃል። ለምን በራቸውን መዝጋት ያስፈልጋል? እንደራደር ብላቸውም ቢያሉ ብሎ ፓርላማ ላይ ተናግሮ ነበር። ታስታውሳለህ አይደለ? የሞከራችሁት ሙከራ ነበር፣ እኛም ይሁን ብለን ነበር አለ። ዛሬስ? ሶ ይኸውናልህ፣ ዝንጉ የሚያደርጉ አጋዘን ይኸውናልህ፣ አቦ ሸማኔ አሯርጦ አይዘውም። ሲዘናጋ ነው በአቋራጭ ይዞ የሚበላው። ይሄ የአጋዘን አስተሳሰብና አመለካከት ከኛ አእምሮ ውስጥ ተፈንቅሎ መውጣት መቻል አለበት። ጨው ለራስህ ብትል ጣፍጥ ነው። በጀመሩት እሳት በለኮሱት እሳት መንደድ ሲጀምሩ አጠቃላይ ምንድነው መሰለህ በትነነዋል፣ አከርካሪውን ሰብረነዋል፣
ብዙ ነገር ሲሉት የነበረው ማህበረሰብ ሰብሰብ ብሎ ወደ አንድ ቋት ውስጥ ሲገባ የጨነቀው አካል መጥቷል። በመዋቅር ደረጃም አንድ እግራቸውን ጫካ አንድ እግራቸውን ቤተ መንግስት አስገብተው ስም እየተሰጣጡ ይሄን ማህበረሰብ ቁጥር ማጥፋት ነው የሚፈልጉ። ሶ እነሱ በሚሉት ሳይሆን የራሳችን ልጆች አሉ፣ የራሳችን ሰዎች አሉ። ይሄንን ጉዳይ ብዙ ቁጥር ይዞ አብረን እንኑር እያለ ሲለምን የነበረ ነው። የቋንቋ ፌዴራሊዝም የሚባለው ውሸት ነው። ስለዚህ እንደ አጠቃላይ የሚመጡበት መንገድ አለ። ትናንትና ምን ሲለን ነበር ብለህም ማስብ፣ ምን ሲለን ነበር? ከኦሮሞኛ ቋንቋ አልናገርም ካለን እንዳትገዙ፣ ልጆቻቸውን እንዳታገቡ፣ አፋቱ ሁሉ ሲል አልነበር እንዴ? አላለም? አልሰማሁም? ሰምቼዋለሁ ዳሞቴ። ዋናው ግን እዚህ ጋር መስማቱ በጣም ጠቃሚ ስለሆነ ነው። ለምን መሰለህ? ምን ያህል አደገኛ እንደሆኑ አይ፣ ሙሉ ኃላፊነቱን እኮ ለአማራ ሕዝብ እልቂት ኢትዮ 360 ነው ብለው እኮ ለኢትዮ 360 ነው የሰጠው። የእነሱ ገዳይነት ረስተውታል። ገዳይነት ቆይ፣ 360 አንተ ብቻ አይደለህ የምትሞግትለት፣ ሌላውም አካል ሊሞግት ይገባዋል። ሌላውም አካል ሊሞግት ይገባዋል። እንደ ኢትዮጵያ የተቋቋመ አደረጃጀት ስለሆነ አንተና እኔ ብቻ አይደለም መናገር ያለብን። አንተና እኔ ብቻ አይደለም። ይሄንን ሁሉ ጉዳይ ምን ሊያደርጉት ፈለጉ? በኢትዮጵያዊነት ካባ ስር ደብቀው ሻዶ ገቨርንመንት ብሎ የመጣውን ሁሉ ለአማራው ሊሰጡት የሚፈልጉበት የሀፓን ለአማራው ሰጠው ማስፈጃ እንዳደረጉት ሁሉ ዛሬም ሻዶ ገቨርንመንትን የአማራ አደረጃጀት ነው ብሎ ሊሰጡ የፈለጉትን ነገር ሁሉ አሜን ብለህ የምትቀበልበት መንገድ የለም። እንደ ኢትዮጵያ የተደራጀ ነው። የስ አዎ። አማራውም አብሮ ሊያግዘው ይገባል። አዎ። ተሳታፊ መሆን አለብን። አዎ። ድምፅ መሆን አለብን። አዎ። እኛ ብቻ ግን አይደለንም። ጋሞ የት ሄዷል? ወላይታውስ? የደቡቡ ማህበረሰብስ ለምን አብሮ አያነሳውም? አየህ፣ በሞኖፖል ማዕከሉን ስለያዙት ብቻ እነሱን የሚጣረርና የሚያደርጉትን ድርጊት የሚያጋልጡ ሚዲያዎችን ሳይቀር አንተም ብዙ ነገር እየተባልክ እንዳለህ ብታውቀው ስለ እነሱ ጉዳይ አይደለም። ሶ ይሄንን ጉዳይ ወደ ጎን ተወው። ለምንድነው ማሳየትህን ጥላው እያልኩ አይደለም፣ ማሳየት አለብህ። ግን ደግሞ እግረ መንገድ አብረህ ብሪፍሊ ማስተማር ያለብህ መንገድ ያለብን ነገሮች ስላሉ ነው። ከአንተ ቃለሁ እያልኩ አይደለም። ትናንትና ሲሉን የነበረው ዛሬ ለምን ይሄን አሉ? አንድ ውስጣዊ ክፍተታቸውን መሙላት የሚፈልጉት አማራውን በማንቋሸሽ እና አማራውን በመበተን በመግደል በማስገደል ነው። አጀንዳ መቀየሪያ ነው። ዛሬ በዛ በኩል እነ ሱዳን መጡላችሁ ይሉናል። ይምጣ፣ ችግር የለውም። ስለ ሱዳን ጉዳይ አጀንዳ አድርገው የመጡት እነማን ናቸው? ከኛው ከራሳችን ውስጥ ራሱ ይሄንን ማህበረሰብ አቅጣጫ ለማስቀየርና የሟቾችን ጉዳይ እንድንረሳ ለማድረግና ነገሮችን ለማርገብ የሚሄድበት መንገድ አለ። አንረሳውም። የሱዳን ጉዳይ የምን ጉዳይ እየተባለ ይመጣል። አዎ ሱዳን መጣችላችሁ እንግዲህ ተወጡት ያሉንም አሉ። አሁን ደግሞ መልሶ ወደ አቅጣጫው ፋኖና ሚኒሻው እንዴት አድርጎ አራግቦ እንደመለሰው ሲታወቅ ሌላ ነገር ደግሞ ተይዞ ይመጣላል። የእነሱን ሀሳብና አጀንዳ ይዘምነረ ወደድክም ጠላህም፣ ዛሬ ሸዋሮቢት የወያኔም እሳት የኦነግም እሳት ያረፈበት ከተማ ነው ሸዋሮቢት ማለት። ያንን ሁሉ ተቋቁሞ በግራና በቀኝ እየነደደበት እንኳን ማህበረሰባችን ምን ያህል ጠንካራ እንደሆነና ሞራሉ የት ድረስ እንደሆነ ትውልዱ የት ድረስ እንደተነሳ አንድ ማሳያ ነው። አየህ፣ ለዚህ ነው መሰረታችን ያውናለ አማራውን ከመዋጥ ለማዳን ኢትዮጵያንም ከመፍረስ ለማዳን ሸዋን ማደራጀት ብለን 4 ዓመት ሙሉ በፊት ስንነጋገርበት የነበረውን ጉዳይ ዛሬ ጊዜውን ጠብቆ መቼም ያልዘራኸው አይበቅልም፣ ያልበቀለውን ደግሞ አይጎመራም፣ ያልጎመራውን አታጭደውም አይደለ? ስለዚህ እኛ መሆን የሚገባንን ስንሆን ሁሉም ነገር በራሱ ጊዜ እንደሚቆም እርግጠኛ ሆኜ ነው የምነግርህ። ለዚህ ነው ለማዘናጋት ይመጣሉ። አሜሪካ እየዞረ ሴናተርን እንደዚህ እናደርገን። ምዕራባውያን ለምን ፊታቸውን ዞሩ? ልከዋቸው ነበር ይሄንን ማህበረሰብ እንዲመቱላቸው፣ ግን አቅመ ቢስ አድርጎ መለሳቸው። ሳይታጠቅ ሳይደራጅ እንደዚህ ከሆነ ሌላ ነገር። አቤት መጣሁ። እሺ፣ ለማንኛውም እየጠሩኝ ነው፣ ሰዓቴን ጨርሻለሁ። በሰፊው እናወራበታለን። ማታ ላይ ከወጣችሁ ወይም አደር ሀገር ከተገናኘንና ጊዜ ካለ እዛ ላይ እናወራበታለን። ሂንቱን ከሰጠው እናንተ ተወያዩበት። እሺ፣ ችግር የለም ዳሞቴ። አመሰግናለሁ። እንግዲህ አድማጭ ተመልካቾች፣ እዚህ ጋር ማወቅና መረዳት ያለብን የአማራ ሕዝብ የገጠመው ችግር እጅግ በጣም ከባድና መራር ነው። ጠላቶቹ እስከምን ድረስ ነው የሚያስቡት? ጠላቶቹ እንዴት ነው የሚያዩት? እንዴት ነው በሞቱ የሚሳለቁ የሚለውንን
ማወቅና መረዳት ስላለብን ነው የነ ጆሃርን ወይም የነ በቀለ ገርባን ማሰማችሁ። እንግዲህ እንደ ሚዲያ ደግሞ የሚዲያ ሰው የራሱ እይታ አለው። እናንተ በመታየት መንገድ ኔላ ላይ ይችላልውና ያንን ነገር ስናሳያችሁኛ ብዙ ነገር አለ። እንግዲህ ካማረኛ ቋንቋ ቃትግዙ በኦሮምኛ ካልተናገሩ የሚል ሰውዬ ጆሃር ምን ሲል እንደነበረ ክርስቲያን ከሆነ በመንጫ በለው ያለ ሲሰብክ የነበረ አሁን ፍቅር እየሰበከ ያየነው ነው። ግን እውነት ፍቅሩ እውነት ነው ወይ መሬት ላይ አለ ወይ የሚለውን የእያንዳንዱን ነገር ማወቅና መረዳት እጅግ በጣም አስፈላጊ ስለሆነ ይሄንን ብታዩ ብትረዱ ጥሩ ነው ያስባለሁ። አንዳንድ ሰዎች እዚህ ጋር አይ እነሱን መስማት አንፈልግም ነበር ምናምን የምትሉና አዲስ ከተማ ምናምን አይቻለውና ምናልባት እንግዲህ ለእናንተ ላይመች ይችላል። እኔ ደግሞ አስፈላጊ ሆኖ ስላገኘሁት ስለጠቀመኝ ነው። ለማንኛውም እና በዚያ መልኩ በአንድም በሌላ መልኩ ያወቅነው ሀቅ የኦሮሚያ ክልል ሞቶ እንዴት እንቀበረው የሚል ነው። ይህን ክልል የሞተን ክልል ስንቀብረው ኢትዮጵያን ይዞ እንዳይሞት ኢትዮጵያን ይዞ እንዳይቀበር እንዴት አድርገን እንውጣ የሚል ነው ትልቁ ጥያቄያችን። ወያኔም አይደለም አሜሪካም ችግራችን፣ ችግራችን አብይ ነው። የግብፅ ትልቁ ኤጀንት ማን ነው በኢትዮጵያ ውስጥ በአሁን ሰዓት ብትለኝ የኦሮሚያ ክልልና ፕሬዚደንት ሽመልስ ናቸው። ወራሪን ከውስጥ ሆኖ እያገዘ ያለ ሙሉ ክልል አለ። ባንዳ ክልል ሰርተናል። ኦሮሚያን ማፍረስ ግዴታ። እንደኔ ማታ 2 ሰዓት ዜና ላይ ክልሉ ፈርሶ ቢሰሙ ትንሽ መልስ ደስ ይለኛል። እኔ አሁን ትኩረቴ የሰውም ትኩረት እንዲሆን የምፈልገው አሜሪካ ምን እያደረገች ነው፣ ወያኔ ምን እያደረገ አይደለም። እሱ በማንኛውም መንገድ አብይን መጠየቅ ያስፈልጋል። ምን እየሰራህ ነው? ኦሮሚያ ውስጥ የሚኖሩ ኦሮሞዎችም ሆኑ ማንም ፈለገም አልፈለገም ይዳዝ ማተር፣ እሱ አይደለም ጥያቄ። ያለውን ህገ መንግስት ተጠቅሞ ክልሎቹን ወይንም ዞኖቹን ወደ ክልልነት በመቀየር መሸንሸን። ለማንኛውም ግን ኦሮሚያ አሁን ባለበት ሁኔታ መቀጠል የለበትም። ቱሪናፋ በመንፋት አብይን የሚያክለው የለም። ቱሪናፋ አይደለም የምንፈልገው። ምክንያቱም ብላንክ ቼክ አይደለም የተሰጠው። ይመስለው ከሆነ ተሳስቷል። አሁን ፍራቻችን ግብፅ አይደለም፣ ፍራቻችን ሱዳን አይደለም። ለእነ ሱዳንም ትልቁ ጦር መሳሪያ ለግብፅም ትልቁ ጦር መሳሪያቸው የግብፅ ትልቁ ኤጀንት ማን ነው በኢትዮጵያ ውስጥ በአሁን ሰዓት ብትለኝ የኦሮሚያ ክልልና ፕሬዚደንት ሽመልስ ናቸው። ወራሪን ከውስጥ ሆኖ እያገዘ ያለ ሙሉ ክልል አለ። ባንዳ ክልል ሰርተናል። ባይ ዘ ዌይ በኢትዮጵያ ውስጥ ግንባር ቀደም ሐሰተኛ መረጃ አመንጪ አከፋፋይ ጠቅላይ ሚኒስትር አብይ አህመድ ናቸው። ኦሮሚያ ክልልን እንዴት እናፈርሰው? እንዴት ይፈርሳል? አሁን ቀደም በመጠኑ ያነሳው ጥያቄ አሁን ያለው መንግስት ከኦሮሚያ የወጣ እንደመሆኑ የኦህዴድ ውጤት እንደመሆኑ የኦሮሚያን ክልል ያፈርሳል ብለህ ታስባለህ? ይሄ እብደት አይደለም ወይ ልትሉ ትችላላችሁ። እሱን ያድርጉትም አያድርጉትም የነሱ ጥያቄ ነው። በተለይ የጠቅላይ ሚኒስትር አብይ የእሳቸው ጥያቄ ነው። ነገር ግን ክልሉን ለማፍረስ የግዴታ እጅግ ውስብስብ ሂደቶች አያስፈልጉ። በመጀመሪያ አሁን ያሉትን የተለያዩ ማህበራት የወለጋ ማህበር ይሁን የባሌ ማህበር ይሁን የአርሲ ማህበር በመጠቀም ልክ እንደ ማንኛውም ክልሎች እየተፈጠሩ ባለበት ሂደት ውስጥ የማንነት ጥያቄ ጠይቀው ምርጫ ቦርድ ክልሎቹን ኦሮሚያ ክልልን እያፈረሰ እንዲሄድ ማድረግ ይቻላል። ምስራቅ ወለጋ ክልል ይሆናል፣ ምዕራብ ሸዋ ራሱን ችሎ ክልል ይሆናል፣ ሀረር ክልል ይሆናል። እንደዛ ማድረግ ይቻላል። ያን በማድረግም አንድ ያሉት ሽመልስ የኦሮሚያ ፕሬዚደንት ሽመልስ ሳይሆኑ 10 አዳዲስ ፕሬዚደንቶች ልናመጣ እንችላለን። ወለጋ ኦሮሚያ፣ ኢሉባቡር ኦሮሚያ እያልን ኦሮሚያ የሚለውን ልጣፍ የሚፈልጉት ከሆነ እሱን መስጠትም ይቻላል። ይሄኛው አንደኛው መንገድ ነው። የታሜ ትንታኔ እጅግ የሚገርም ነው። ምናልባት ግልጽ ያልሆነላችሁ ካለ እኔ ላብራራላችሁ። አሁን ይህም ሁሉ ዙሪያ ጥምጥም የሚሄደው ኢትዮጵያ የገባችበትን አረንቋ፣ ኢትዮጵያ የደረሰችበትን መስቀለኛ መንገድ የመጀመሪያው ተጠያቂ አብይ አህመድ አሊ ነው ብሏል። አብይ አህመድ አሊ የሀገሪቱን ቁልፍ ስልጣን ይዞ ቆራጭ ፈላጭ ሆኖ አገርን ገደል እየከተተ ያለ ከሃዲ መሆኑን በአደባባይ ራቁቱን አስቀርቷል። ሌላ ለኢትዮጵያ ስጋት የሆነ አሁን ባለው በህወሓትና በኦነግ ማኒፌስቶ በምትመራ ሀገር ውስጥ ክልል ተብሎ ከተመሰረተ በኋላ ኦሮሚያ የተባለው ክልል የባንዳ መፈልፈያ ሁኖ ከጠላት ጋር ሁኖ ከግብፅ ከነ ሱዳን ጋር ሁኖ ኢትዮጵያን የሚወጉ በሙሉ መሽገው ያሉት ኦሮሚያ ክልል ነው ብሎ ተናግሯል። እንግዲህ ታምራት ነገራ ባለው መረጃ ነው። የኦሮሞ ተወላጅ ነው፣ ቤተሰቦቹ እዛ ነው ያሉ፣ ሙሉ መረጃ አለው የሰውዬ። ምንም እንኳን አዲስ አበባ ቢሆን መቀመጫው ግን ቤተሰቦች ይኖሩታል። ስለዚህ የአብይ አህመድን ምን ያህል አደገኛ ሀገር አፍራሽ እንደሆነ ራቁቱን አስቀርቷል። ሁለተኛ በዚህ ንግግሩ የምትሰሙት
ሽመልስ አብዲሳ የሚባል ገዳይ ነፍሰ ገዳይ አማራን ከመድረገጽ እንዲጠፋ የተለየ ስኳድ አደረጃጅቶ ሸኔ ብሎ ከኦነግ ውጭ ማለት ነው ሸኔ ብሎ ራሱ የሰየማቸው ባብይ አህመድ በብርሃኑ ጁላ በሽመልስ አብዲሳ የተደራጀው ነፍሰ ገዳይ ስኳድ አራጁ ቡድን የሚመረው በሽመልስ አብዲሳ ነው። ሽመልስ አብዲሳ ያን ክልል እስከመረው ድረስ ኦሮሚያ ክልል ሰላም የለም። ስለዚህ ክልሉ መፍረስ አለበት፣ ምን ምርጫ የለም። ደቡብ ክልል ሲዳማ እንደተፈጠረው ሁሉ ኦሮሚያን ሽንሽን አርጎ በትኖ 10 ሽመልሶች መፈጠር አለባቸው፣ አትሊስት የተወሰነ አካል እንዲተርፍ። እዛ ውጭ ግን ይሄን ትልቅ ሰፊ ክልል ሽመልስ እስከመረው ድረስ ያማራ ሞት ይቀጥላል ነው ያለነ። በደንብ እንደው ለማብራራት ያህል ነው እንግዲህ ወገኖች። አይ በዚህኛው ህገ መንግስቱን በተከተለ ሳይሆን አዲስ ህገ መንግስት አድርገን አዲስ የክልል አወቃቀርም ብሎ ማለት ይቻላል። እንደኔ ማታ 2 ሰዓት ዜና ላይ ክልሉ ፈርሶ ቢሰሙት እነ ሽመልስ ደስ ይለኛል። ጠቅላይ ሚኒስትር አብይ እኔን አይነት አካሄድ ስለማይዱ ነው እንጂ 10 ፕሬዚደንት አርጋ 10 ክልል አርጋው ጧት ሲነቃ ሽመልስ ስራ አጥ ቢሆን ጥሩ ነው። እንደዛ አይነት ራዲካል የሆነ እርምጃ ነው መወሰድ ያለበት። ጠቅላይ ሚኒስትር አብይ በስነ ስርዓት እርምጃ መውሰድ ልክ እነ ጀዋርን እንደተጋፈጡት ህዋትን እንደተጋፈጡት ኦሮሚያ ብልጽግና መጋፈጥ አለባቸው። Now it's time ኦሮሚያ ብልጽግናን ማፍረስ ኦሮሚያንም ማፍረስ ጊዜው አሁን። By the way በጣም የሚከብድ ነገር አይደለም ኦሮሚያን ማፍረስ። ከፈለክ በቀበሌ ያፈርስልሃል ኦሮሚያን። የሆሮ የደምቢዶሎ የጊምቢ ያሰላ ማንነት ኮሚቴዎች ተቋቁመው ክልል መሆን ይጠይቁ። ከዛ ክልልና ምክር ቤት ከዛ ፕሬዚደንት ከዛ ጽፈት ቤት ይጥጣቸው። That's it አይናችን ያየ ሲዳማን ከደቡብ እንደነጠሉ ባሌን አርሲን መስጠት ይቻላል። ክልልነት ሰጣው ከዛ ያው ቴክኒካሊ ዩር ባክ ቱ 1983 ወደ 83 ኢትዮጵያ ተመለስክ ማለት ነው። ጠቅላይ ሚኒስትር አብይ ግን ወደው ደንቁረዋል። ምን ታረጋለህ አውቆይተኛ እንዲሉህ ምንም ልታረጋት ይችላል። ይሄንን አይነት መቀላለድ አቁመው ያቆሙ ይሆን አን እርግጠኛ መሆን አይቻልም። ግን ዋጋዋን ይከፍሏታል። ዋጋዋን ምን ይላል ይከፍሏታል ብሏቸዋል ታሜ። አዎ አብይ አህመድ እንደ ጋዳፊ ዋጋህን ትከፍላለህ። ንጹሃን ዜጋ ደም አፍሰሰ በሰው ደም አትክልት እየተከልክ አበቅላለሁ ያልከው መሪ እንግዲህ አንድ ቀን ዋጋ ትከፍል ይሆናል ተብላል። እኔ አይደለም ያልኩህ ታሜ ነው ያለህ እንግዲህ ታሜ ጋር ሲሳብ ከን ተወራረደ። ለማንኛውም አሁን ሌላ ወደሚቀጥለው አሳያችኋለሁ። አንዳንድ ነገሮች አሉ። አሁን ቅርታ እስቲ ቆይ ምንድን ነበር የመጨረሻው? እስቲ እቺን የመጨረሻው አላሳያችሁ። ምን ሰዓት ሸኔ ያለው ሸኔ እኔ አማራ መሆኔን ያውቃል። እነሱ ናቸው በስበሳቸው አያችሁ ገዳዩ ማን እንደሆነ። አሁን እቺ ሰትዮ ምስኪናት የኔ እናት ናት፣ ምንም ታውቀው ይላትም የውሃ የኔ እናት ማይ ማዘር ሽዶን ነው። ነቲንግ ፖለቲካ አታውቅም። ደብተር እስክሪቶ ማለት ትምህርት ቤት አለደችም። በቃ ምስኪናት ከወሎ አንስተው ወስደው ኦለጋ የሚባል ጫካ ውስጥ አሰፈሯቸው፣ አገር አርገው ኖሩ። እንዴት እንዳባረሯቸው ያየችውን ነው እንግዲህ ምትናገር። እስኪ ስሟት። እኔ አይደለም ሆነ ሸኔ እኔ አማራ መሆኔን ያውቃል። እነሱ ናቸው በስበሳቸው እየተመካከሩ መሳሪያቸውን ቀሙ፣ የአማራን መሳሪያ ቀሙ። የእናንተን ደግሞ ነገ ጧት እንሰጣችኋለን እያሉ እንደዚህ አድርገው የበደሉን አገሩ ነው ወረዳው። እኔ ራሴ አንድ ቀን ሰምቻቸዋለሁ። ገበያ ፖሊሶቹ መጥተው እለለው ወይ ደርሰሃል? አይ እኛ እዚህ ቦታ ነን፣ ተመለስ፣ ግዳጃችን ሞልተናል፣ እዚህ እዚህ ጫካ አለው አሉ። እነሱ ደግሞ ዘወር ብለው አማራን ይጨርሱ ሲል በዚህ በጆሮ ሰምቻለሁ። ማን ነው ግዳጅን ይሰጣቸው? እዛ ወረዳው ውሸቱን የመንግስት ሰው ይሰጣቸዋል። ግን ደረስ ብላችሁ ተመለሱ እየተባሉ ግዳጃችን አድርሰናል እና ተመለስ በሏቸው እነሱ ሴቶች ናቸው አይሏቸውም እያሉ ያስጨረሰን ወረዳውም አውራጃውም ሞነግ ሸኔ ነው፣ ህዝቡም ሞነግ ሸኔ ነው። የኔ እናት ይቅርታ አድርግን፣ ሞነግ ሸኔ ናቸው። የአማራ ልጅ አርደው ንብረታችንን ዘርፈው አሁን ዛሬ ታረቁ ግቡ ብትሉን ምን ይዘን ነው የምንገባው? ምን ጉልበት አለንና ነው? እና የኔ እናት እንደዚህ አድርገው አማራን እንደ እንጨት አንዲት ባልቴት እንደ ስጋ ገለን እንዲህ ትርትልትልትል አድርገው አጥሩ ላይ ሰቀሏት። ሴቲቱን እንዲህ ስንጥቅ አድርገው የዘጠኝ ነፍስ ለጡ እንዲህ ስንጥቅ አድርገው ልጇን በጎና ኑሮ እሷን እንደገና አረዷት።
ዲሙን ሰዎቹን ዋማኩ ሳይላይ ሰዎቹን እርድ ያርገው ዲሙን እንዲያንቆርቁሩ እንዲያርገው ተጠጣ አርገው ካሏሉ ዲሙን የሚጠጡ ይጠጡታል። በደም ወደ ሆዳቸው ያስገቡታል። ይጠጡታል። በወዲ ሆዳቸው አስገብተው ይጠጡታል። የሚበሉት የሰው ስጋ ነው። የሰው ስጋ ምን ይላቸዋል? ጨውጨው ይለናል ይላሉ። ይሄ እንደዚህ ያለ ህዝብ አለ የኔ እናትዬ? ዋና እንደዚህ እኮ ነን። ተበድለናል። የአማራ ክልል አሁንም ድረሱላቸው። በአኖ ላይ ታፍነዋል፣ በባኮ ላይ ታፍነዋል፣ በጉት ላይ ታፍነዋል። ልጆቻችን እንዲህ እንዲያጥር ቁመናል እያሉ ይሄ ነው እንግዲህ። አሁን እኔ እናት መቼም በቀለ ገርባ ቢሰማቸው እኔ እናት መቼም ሀብታሙ አያሌው ናቸው አይልም። እንግዲህ ሀብታሙ አያሌው ወይም ኤርሚያስ ለገሰ ናቸው አይልም። እና ያሳዝናል። ሰው ህሊናውን ሽጦ እንዲህ እውነት ለመናገር እንደዚህ ማለታቸው ተገቢ አይደለም። እንዲህ ህሊና የሚባል እኮ አንዳንድ ጊዜ የተሰራው አዙሮ ለማየት ነው። አመሰግናለሁ ወንድሞቼ እህቶቼ፣ በጣም በጣም የሚያሳዝን። ይሄ ደግሞ በውጭ ሀገር ያላችሁ ዲያስፖራዎች እና እንዲሁም ጀሮ ዳባ ልበስ ያላችሁ የተኛችሁ አማራ የሆናችሁ በደም አማራ በማንነት አማራ የሆናችሁ በማንነታችሁ የማትኮሩ የምትሸማቀቁ የወገናችሁ ሞት ምንም ለማይመስላችሁ ምንም ለማይጎረብጣችሁ ለተመቻችሁ ለደላችሁ አንድ ወንድም ይሄን እውነት ካናዳ ሀገር ነው፣ ካናዳ ሀገር ይመስለኛል እርግጠኛ ነኝ ካናዳ ነው። እንግዲህ ራሱ ሲናገር ትሰሙታላችሁ። ወጦ ሰላማዊ ሰልፍ ለወገኖቹ እንዴት ድምፅ እንዳሰማ በስሜት የሚገርም ቪዲዮ ነው። እኔ ለሌሎች ትምህርት ይሆናል ብዬ ነው። የሰው ልጅ ይሄን ያህል ሲሰማው ነው እንግዲህ ህመሙ ትግል የሚባለው። ለእኔ ስሙት። አመሰግናለሁ ወንድሞቼ እህቶቼ፣ በጣም በጣም የሚያሳዝን በጣም የሚያሳዝን ከኢትዮጵያዊነት የማይጠበቅ ኢትዮጵያ እንደዚህ ተዋርዳ አታውቅ። ተዋርደናል፣ ሞተናል። በጣም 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 ነው የሚያሳዝነው። ኢትዮጵያ ሞታለች። ህዝብ መሪ የላትም። ተጠያቂ ነው መሪው። አካውንተብል መሆን አለበት ለጠፉት አማሮች፣ ለጠፉት ህዝቦች መንግስት ተጠያቂ ነው። እኛ አይደለንም። ነገ ጠዋት ከአሁኑ ሴት አፕዴት ማድረግ አለብን። ዲፍን ቶሮንቶ መምጣት አለበት። የፖለቲካ ስኮር አይደለም። ሁላችንም ተሰባስበን ሰልፍ ሲደረግ ለመጫው ካስፈለገ ኤኒ ሴክተሮች መተን ተሰባስበን ድምፅ ማሰማት አለብን። እንደተባለው በጩኸት ብቻ አይደለም፣ አማራ ዲፌንድ ማድረግ አለበት። ራሱ መንግስትን መጠየቅ አለብን። መንግስት ዲፌንድ እንዲያደርግ ፕሮቴክት ካላረጋቸው መሳሪያ ሰጥቶ ራሳቸውን ዲፌንድ እንዲያደርጉ መንግስትን መጠየቅ አንቀን መያዝ አለብን። የካናዳ መንግስት ቢሆን ሁላችንም በጣም ትንሽ ነን። ከአሁኑ ዛሬውኑ ቀን ሴታ ባርገን የተለያዩ ሴክተሮች አንድ ላይ ተገናኝተን ከባድ ሰልፍ መንገድ ዘግተን መደረግ አለበት። ጄኖሳይድ የተካሄደው ቀላል ነገር አይደለም። ኢትዮጵያ ሞታለች፣ ወገኖቻችን ሞተዋል። ኢትስ ኖት ኢዚ
ሞተናል። እኛ በቁማችን የተዋረድ ነው። በድን ነው የምንሄደው፣ በድን ነው ስትራቴጂ። ትክክል ማሰብም አንችልም። ህዝቡ ሞቶ ኢትዮጵያ እንደዚህ ተዋርዳል ታውቃለች? ነቨር። ዲፌንድ ያደረገች ዓለምን ያንገተ የተፈዘው ልጅ ከተፈጠረባት ሀገር ነች። ሀው ከን መንግስት ብላይት መንግስት ነው ያለው። መንግስት አለ ብዬ አልገምትም። ስለዚህ ነቲንግ እንደ በደላቸው ነው የሚሄዱት። ስለዚህ አሁንም ወንድሞች እህቶቼ፣ የአማራ ጉዳይ አይደለም። ነገ ጠዋት የደረሰው ይሄ ነገር ሌላ ግፍ ሊመጣ ይችላል። ተጀመረ። ስለዚህ ከአሁኑ ይሄን ነገር ማስቆም መቻል አለብን። ወገኖቻችን አገር ቤት ያሉትን ረድተን መንግስትን ተጠያቂ ማድረግ አለብን። ለዚህ ላደረሱ ተጠያቂ መሆን አለበት። እስካልሆነ ድረስ መተኛትም የለብንም። ሁላችንም ዛሬውኑ ሴት አፕ አድርገን ፕላን አድርገን የአማራ ግሩፕ የምናምን ግሩፕ የሚባል ነገር አደርግ። ይሄ የኢትዮጵያ ግሩፕ ነው። ሁላችንም አማራ ተገደለ ማለት ነገ ጠዋት ሌላውም ዘር ይሞታል። ኢትዮጵያ ሰማርያ ብሔር ብሔረሰብ ሀገር ነች። ስለዚህ ፕሮቴክት ማድረግ አለብን። አሁን እኔ የምለው መጥታችኋል፣ እናመሰግናለን ሁላችንም። ግን ይሄ ትንሽ ነው። ቶሮንቶን አንወክልም። መሳቂያ ነው የምንሆነው ለሌላው። አንድነት ኃይል ነው። ሁላችንም ኦርጋናይዝ አድርገን ከአሁኑ ፕሮሚስ ሁሉም ሰው ተደርጎ ማህበራት ዘሆል ማህበራት ኢትዮጵያን የሚወክል ሁሉ መጥቶ ትልቅ ሰልፍ አድርገን መንግስትን ተጠያቂ ማድረግ አለብን። ይሄ ቀላል ነገር አይደለም። ተጠያቂ ማድረግ አለብን። አገር ቤት ያሉትንም ህዝቦች አደራጅተን ይሄን ነገር ራሱን ዲፌንድ እንዲያደርግ አማራው ለኢትዮጵያ በየክፍለ ሀገሩ ያለው የአማራ ህዝብ ኢትዮጵያን ለአንድነት የታገለ ነው። ከአድዋ ጀምሮ ከብዙ ጀምሮ ከጥንት ጀምሮ ኢትዮጵያ ትልቅ ሀገር ነች። አሁን ነው ያነሰችው። እኛ ተዋርደናል። በቁማችን የተዋረድ ነው። ይሄ ነገር መሆን የለበትም። አሁንም ቢሆን ሁላችንም ተሰባስበን ቀን ሴታፕ ይደረጋል። ከዚሁ ቀን ቱ ዊክስ ትሪ ዊክስ ህዝቡን ሞቢላይዝ ማድረግ አለብን። ሞቢላይዝ አድርገን መንገድ ዘግተን ላለው ለፓርላማ ማሳወቅ አለብን። ስለዚህ ይሄን ነገር ከአሁኑ ሴታፕ ብናደርግ ጥሩ ነው። ሌላው ነገር ደግሞ ወንድሞች እህቶቼ፣ አንድ ነው ምንም ይሄ ነገር የዚህም ጉዳይ አይደለም። ይሄ ትልቅ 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 ኬዝ ነው። ጀኖሳይድ የተካሄደው ወንድሞቻችን ህፃናት ሲሞት ምንድን ነው? እዚህ ጋር ያላችሁትና ወንድሞቼ ከይቅርታ ጋር ሁላችሁም ፒን ያደረግኩትን አማራጭ ቻናሌ ሁለተኛው ነው። እሷን ጫን እያረጋችሁ አዲስ የሆናችሁ ሳብስክራይብ እንድታረጉ በትህትና ጠይቃለሁ። አባል ያልሆናችሁ ሜምበርሽፕ የምትሆኑ አውሮፓ፣ አሜሪካ፣ ካናዳ ያላችሁ አባል ሁኑ። 20 አባል ለመሙላት 16 አባሎች ሁነዋል። በዚህ ወር 5 ሰው ተገኝቷል። የት እንደመጣችሁ እንግዲህ እግዚአብሔር ይስጣችሁ። አባል ሁኑ፣ ሜምበር ሁኑ። የሜምበርሽፕ የራሱ ደግሞ ስራ ይኖረናል። ሜምበር የሆናችሁ ሰዎች የራሳችን ግሩፕ እንፈጥርና ምንሰራቸው አንዳንድ ሰዎች ይኖራሉ። ለመሰባሰብ ቁርጠኛ የሆናችሁ የአማራ ልጆች፣ በተለይ ፋኖን ለመደገፍ ምን የምታስቡ ሜምበር የሚለውን እየነካችሁ ሜምበር ሁኑ። $5 በወር ማለት ነው የምትከፍሉ ለሜምበርሽፕ። ያ እንግዲህ የሚውለው ዞሮ ዞሮ ለትግል ነው፣ ለፋኖች ነው። ለእኔ ምንም አላመጠውም። ሀሳባችን ግን ለመሰባሰብ ለመገናኘት እንዲመቸን አባል የሆናችሁ ሰዎች ሰሞኑ አይቻለሁ። በጣም አመሰግናለሁ። አዲሱን ዩቲዩብ እዚህ ጋር ፒን ያደረግኩትን አዲስ የሆናችሁ ሰዎች ሳብስክራይብ እንድታደረጉ በትህትና ጠይቃለሁ። የዚህ ወንድማችን ስሜት እጅግ በጣም ይኮረኩራል፣ እጅግ በጣም ያማል። አይታችሁት ከሆነ እዚህ ጋር ነው እኔ በጣም የተሰማኝ። ይህን ተዋርደናል፣ ሞተናል። በጣም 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 ነው የሚያሳዝነው። ኢትዮጵያ ሞታለች። ይሄን ነው ህዝብ መሪ የላትም። የሰው ልጅ ተጠያቂ ነው መሪው። አካውንተብል መሆን አለበት። ለጠፉት አማሮች፣ ለጠፉት ህዝቦች መንግስት ተጠያቂ ነው። እኛ አይደለንም። ነገ ጠዋት ከአሁኑ ሴት አፕዴት ማድረግ አለብን። ዲፍን ቶሮንቶ መምጣት አለበት። የፖለቲካል ስኮር አይደለም። ሁላችንም ተሰባስበን ሰልፍ ሲደረግ ለመጫው ካስፈለገ ኤኒ ሴክተሮች መጠን ተሰባስበን አያችሁ ድምፅ ማሰማት አለብን። እንደተባለው በጨዋት ብቻ አይደለም። አማራ ዲፌንድ ማድረግ አለበት። ራሱ መንግስትን መጠየቅ አለበት። መንግስት ዲፌንድ እንዲያደርግ ፕሮቴክት ካላረጋቸው መሳሪያ ሰጥቶ ራሳቸውን ዲፌንድ እንዲያደርጉ መንግስትን መጠየቅ አንቀድ መያዝ አለብን። የካናዳ ወረግንጂ አማራን አማራን አይወክልም።
ማን ነው? ይርጋ ሰው በመንገድ ብልጽግና የለም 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 በጣም የሚገርም ነው። እንዲህ አይነት ትውልድ መፈጠሩ በራሱ በጣም ያስደስታል። እናኑ ካላስገባኝ ያለች ነው። እናኑ ይኸውልሽ ሊንክ ላስቀምጥልሽ ነው። እናኑ ደግሞ ነጋሽ መቼም ያ ነጋሽ እብዱ አይደለም። ይሄ ነጋሽ እብዱን አቦልቸዋለሁ። አማራ መሪ ማውጣት ኦኬ። በጣም ይቅርታ። ቆይ እስኪ ኮሜንትን ይነበብልሃል። መቼም በሌላ ስም እንደማትመጣ እርግጠኛ ነኝ። ያኛው ተቦልኳል። ያ ነጋሽ ከሆነ እናኑ ይኸውልሽ ተሎ ነይ፣ ተሎ ግቢ፣ ተሎ ነው ማጠፈው ሊንኩን ሌላ ሰው እንዳይመጣ። ቆይ እስኪ ማን ነው ነጋሽ የሚለው? ነጋሽ ባልነገረኛ ስላለ ነው። አማራ መሪ ማውጣት ያልቻለው ለምንድን ነው? ተቋም መገንባት ያልቻለው ለምንድን ነው? እስኪ ሁላችንም ራሳችን እንጠይቅ። አዎ ያጣበት ምክንያት እንግዲህ እሱን አብረን እንጠይቅ ጥሩ ነው። ይኸው ኤሊቶቹ እየካዱት ነው ማለት ይቻላል። እንግዲህ ለማንኛውም ቆይ እስኪ እናኑ ወይዘሮ እናኑን አስገብቻታለሁ። ሰላም ቀኝ፣ እንዴት ነው? እንዴት ነሽ? ሰላም ነው? ሰላም ነኝ። አጥፋው ሌሎች እንዳይመጡና ቪዲዮ እንዳይከፍ ይቻላል። አጥፍቻለሁ። ያ አጥፋው ታዲያ ሁላችሁንም ሰላም ብያለሁኝ። አጠር ያለች መልእክት ላስተላልፍ። ትናንትና ወለጋ ላይ በታረዱት ወገኖቻችን ገቢ ማሰባሰብ ተጀምሯል። እነሱም ደግሞ እነማን ናቸው? እነ ደረጃ ሀብተ ወልዴ ናቸው። ደረጃ ሀብተ ወልዴ ታገዲያው እና ታራጁ አብይ አህመድ በምንድን ነው ለኛ የሚተናነሱ? ለምንድን ነው ገንዘብ የሚሰበስብ እሱ? ለተጎዱት ወገኖች ምናምን በሚል ነው። ስለዚህ ይሄን ቀን ነበር አብሮ አንድኛው አራጅ እና ተባባሪ እኮ እንደነሱ አይነቶቹ ናቸው። ለራሳቸው ቢዝነስም ለማጧጧፍ ይሆናል ያሳረዷቸው። ስለዚህ እባካችሁን የአማራ ልጆች ገንዘባችሁን አትስጡ። ነገ ደግሞ ሌላ አራጅ ሊያደራጁበት ሊሆን ይችላል፣ በሌላ በኩል ሊያሳርዱ ሊሆን ይችላል። እና ለእንደዚህ አይነቶቹ ባትሰጡ እነሱን እንዲሁም ባለማየት ፔጃቸውን ብሎ ካርጋችሁ ሰብስክራይባችሁን አንስታችሁ ዜሮ ማድረግ እንችላለን። እነ ኢሳት ገንዘብ ድጋፍ አድርጉልን ምናምን ይላሉ። ሶስቴ ሁለቴ ነው አሁን እንኳን በቅርቡ ሲከስሩ። ያ ምንድን ነው? የአማራው ግዳፍ ስለቀረባቸው ነው። አማራ ይችላል፣ ሁሉን ነገር መስራት እንችላለን። ነገር ግን ስላልተደራጀን እና በአንድነት ስላልሆነ በነገራችን ላይ እናኑ $53,000 ሰብስበዋል። አሁን $53,000 ከሰበሰቡት አሁን አንድ ቢያንስ 20,000 የሚሆነውን አማራ ነው የሰጣቸው ለእነ ሲሳያየና ማለት ነው። አሁን ኦሮምና ትግሬ አይሰጥም አይሰጡም። በፋኖ ብዬ እኔ ጎፈንድሚ ብከፍት አሁን ማንም ይሰጥ የለም። ሌሎቹ አይሰጡም፣ አማራው ብቻ ነው አማራው ነው የሚሰጠው። ትግሬ እንኳንም አይደለም ለጎፈንድሚ ቀርቶ ለወገኖቻቸው ለአባት እናቶቻቸው ለሚራቡት እኮ የማያበሉ ናቸው። ጥይት መግዣ እንጂ ምግብ መግዣ እኮ የማይልኩ ናቸው። ኦሮሞም ደግሞ እንደዛው ነው፣ 5 ሳንቲም አይወጣም። ይሄ ሁላ ማኑ የአማራው ነው። ስለዚህ ነገ ጧት ጥቁር ለብሳችሁ አዘን ማለት አይሰራም። የገዛ ገንዘባችሁ ነው እያስገደለን ያለው። እባካችሁን ልብ ካላችሁ ውጡ። ቪዲዮዋችሁን ባለማየት እንዲሁም ህዲያችሁ እዛ ትቀመጡ። ተሳደባችሁም ተናደዳችሁም ህዲያችሁ የምትቀመጡት ነገር ለእነሱ ይጠቅማችኋል። የእነሱ ምን አሉ የሚሉትን ማየትና መስማት ከፈለግን እዚህ ጋር እነ ቀኝ አምጥተው ያሰሙናል። ከፔጃቸው እንውጣ። ይህን ይህንስ ተጠላት ተማሩ። ትግሬዎች ዝመቱ አሁን አይመለከቱም። ለምን ያውቃሉ ምን እንደሆነ። እዛ ጋር ሄዳችሁ ግን የምትመለከቱት ነገር ለእነሱ ሳንቲም ያስቆጥረዋል፣ ይጠቅማችኋል። እናንተም ተቃጥላችሁ እነሱ በሚያወሩት ወሬ እነሱንም ጠቅማችሁ ነው። እኛን እየተሳደቡ እኛን እያቆሸሹ እኛን እያዋረዱ ሄዳችሁ ቁጭ ብላችሁ ትውላላችሁ። ስለዚህ ከእንደዚህ አይነት ነገር ውጡ። እነሱን መስማት ካለብን እነዚህ እንሰማቸዋለን። ምን አሉ የሚሉትን ቀኝ አምጥቶ ያሰማናል፣ ሌሎችም እንደዚሁ አምጥቶ ያሰማናል። እና እባካችሁን ገንዘባችሁን አትስጡ። መዋጣት ካለበት በነቀኝ በኩል መዋጣት አለበት፣ እንሰጣለን። የእነሱ ገንዘብ እንትን ለማለት ነው፣ ለማስገደል ነው። እና ይህንን ለማለት ነው። አመሰግናለሁ። በቃ ጨራሽ። ለዚህ ነው ልግባ ልግባ ያልሽ? እኔ እኮ በጣም የመስሎኝ እኮ ነው። ጠፋብኝ ወሬው። ዛሬ ደግሞ ጥሌ ደግሞ የተሳሳተ መረጃ ነበር ሲያወራ የነበረው እና አስተካክሉ። እንዲሁም ሊንክ ጠይቄው ነበረ የታፈነ ፋኖ ምናምን የለም ይላል እንዴ? ተመታፈን አልፎ የጅምላ መቃብር ኦሮሚያ ክልል ውስጥ የተቀፈረላቸው ለፋኖ እና ለልዩ ኃይል መስሎኝ
የተፋፈነ ፋኖ ማንንም የለም ይላል። መጀመሪያ መረጃውን አጣራ በልልኝ እና የተሳሳተ መረጃ ነው እያወራን ያለው። ልዩ ኃይሎችን ተሰራባሩ በራሱ ጊዜ አቶ አብይ አህመድ አታስፈልጉም ወጡ ብሎ መልሶ በሶስተኛው ቀን ነው ያፈናቸው። ከባህር ዳር ተምናምን አፈኑ እና ነው የምን መሰለሽ አሁን እዚህ ጋር ስለ ጥሌ እኔ ጥሌን አላየሁትም ቱ ቢሆንስ መቼ ላይቭ ሰርቶ ነው በላይቭ ከሆነ ወይም በጽሁፍ አላውቅም እኔ እንግዲህ ላይቭ ሰርቶ ከሆነ ላይቭ አሁን ምን ይላሉ መሰለሽ አሁን ሰዎች የተለያየ መረጃ ይሰጣሉ። አሁን ለሱ የሰጡት መረጃ ምናልባት የተሳሳተ ነው ብለውት ይሆናል ውሸት ነው ማንንም የታፈነ ፋኖ የለም ብለውት ይሆናል። እኔ አሁን ለማመን ከብዶኝ እግዚአብሔር ምስክሬ ነው እንዴ በተአምር ይሄን ሊያደርጉ አይችሉም። እንዴትስ እንዴ አንድ አብዳውን ጨርቃቸውን ጥለዋል እንዴ? ከጎጃም ከጎንደር ከወሎ ከሸዋ የተሰበሰበ ፋኖን ደግሞ ዝርዝራቸውን አየው እንግዲህ ይሄን ያያችሁት ነው ቅድም ያነበብኩላችሁ። እስኪ አስቡት አንዴ ረ ደግሜ ላንብብላችሁ ዘግይቶ የመጣም ስለሚኖር አሁን ያፈኗቸው በአዳራሽ ውስጥ ይያሉ ያፈኗቸው ፋኖች እንግዲህ ከሸዋ ከጎንደር ከወሎ ከጎጃም እናምን የተሰባሰቡ ናቸው። እንዴን በስም ዝርዝር እንግዲህ ስታዩዋቸው እጅግ የሚገርም ለማመን የሚከብድ ነው። ላነብላችሁ አንደኛ ዶክተር ነው እንግዲህ ዶክተር ወንዶሰን አሰፋ ይባላል። እኔ ጎጃም ወሎ ሸዋ እናምን አላሉትም ቱ ቢሆንስ እያንዳንዳቸውን የት ነው መምጫቸው ማለትም አማራነታቸው ለኔ በቂ ስለሆነ እንዴውም ከጎጃም ከጎንደር እናምን ማለታቸው አናደውኛል። እዚህ ጋር ዝርዝሩን ኦልሬዲ ማህበራዊ ሚዲያ ስለተለቀቀ ነው እንደዛ አልኩ እንጂ አማራነታቸው በቂ ነው። እና ዶክተር ወንዶሰን አሰፋ የአማራ ፋኖ ውህደት ውህደት ማለት እንግዲህ አንድነት አመቻች ነው። ዶክተር ነው አስቡት ፊደል የቆጠረ እንግዲህ በሰላም የሚያምን ምርጫ ሲያጣ የፋኖ አደረጃጀትን የተቀላቀለ ዶክተር ነው። ሁለተኛው ፋኖ ኢንጂነር ነው። ኢንጂነር ነው ደግሞ ሁለተኛው አስቡት ፋኖ ኢንጂነር በየነ አልማው ነው የሚባል የአማራ ፋኖ በጎንደር የህዝብ ግንኙነት ኃላፊ ነው። እንግዲህ የአማራ ፋኖዎች በጎንደር የራሳቸው አደረጃጀት አላቸው የነሱ የህዝብ ግንኙነት ኃላፊ ነው። ሶስተኛው ሻለቃ ዳንኤል አስረስ ነው። እንግዲህ የሻለቃ ደግሞ የሻለቃ ማዕረግ የተሰጠው እንግዲህ መከላከያ የነበረ ወይም ምንድን ነው ስልጣን ያለው ኃላፊነት ያለው ሻለቃ ዳንኤል አስረስ የአማራ ፋኖ አንድነት በጎንደር የቢትወደድ አዳነ ብርጌድ ዋና አዛዥ ነው። ይሄ አራተኛው ሻለቃ ስጦተው የጎቤ መልኬ ታናሽ ወንድም ነው የሚሉ እንግዲህ የጎቤ ብርጌድ ዋና አዛዥ ነው። ይሄም እንግዲህ ከዚያው ካርማጮ የመጣ ነው። ሌላው ገበየው ሞላ የአማራ ፋኖ በጎንደር የሎጂስቲክና ሌሎችንም አቅርቦቶች አስተባባሪ። ስድስተኛ ዶክተር ታደሰ አስቡት ዶክተር ታደሰ ነው የአማራ ፋኖ በሸዋ በሸዋ የአማራ ፋኖ አደረጃጀት ዋና ኃላፊ ነው። ሰባተኛ አበበ ሙላቱ የአማራ ፋኖ በሸዋ ነው ይሄም ደብረ ብርሃን የሚኒሊክ ብርጌድ የህዝብ ግንኙነት ኃላፊ። ስምንተኛው ኢሳያስ ደመቀ የአማራ ፋኖ በሸዋ የሎጂስቲክ ኃላፊ ነው ይሄም። ዘጠነኛ ታደሰ ፍቅረ የአማራ ፋኖ በሸዋ ዋና ሰብሳቢ ነው። አስረኛው ሽታዬ የተዋለ የአማራ ፋኖ በጎጃም ወይም በምዕራብ ጎጃም የፍኖተ ሰላም ምክትል ሰብሳቢ ነው። ሌላው ጌታሁን በሬ ነው በምዕራብ ጎጃም ቡሬ ወረዳ ይሄ ሻለቃ አዛዥ ነው የፋኖ ሻለቃ አዛዥ ነው ይላል። 12ኛው አትንኩት ሰረጸ ድንግል ይላል የአማራ ፋኖ ውህደት አመቻች ነው የሚል ይሄ የት እንደመጣ አላውቅም። ናትናኤል አበበው ነው አመቻች ኮሚቴ ነው። ስለው ልጁን እኔ ልንገር ደውዬ ትክክል ነው ሳሚ 100% ኃላፊነቱን ወስዳለሁ እነዚህ ልጆች ታፍነዋል። ሲያፍኗቸው ደግሞ በጣም ይገርም ያሏቸው እኔ በጣም ለእናንተም ለኛም ስጋት አለን ከእናንተ ከተሰበሰባችሁት ውስጥ የነዘመነ ካሴን ሐሳብ የሚያራምድ ሰው አለ የነዘመነ ካሴን ሐሳብ አጀንዳ ይዞ የገባ አለ ስለዚህ ለእናንተም ለኛም ደህንነት ስጋት ስለሆነ ለእናንተም ከማሰብ አንጻር ነው ብለው ነው አፍነው ካዳራሽ ውስጥ ይዟቸው ይሄዱ። እንግዲህ እግዚአብሔር ያሳያቸው አሁን እሱ ናቸው የኮ ሰነበተ እኮ ስብሰባን ቶሎ ብለው ተጠርተው እኮ ነው ፋኖ የሚባል የለም ምንሻ ተሆናላችሁ ምናምን ብለው እኮ ነው የጠሯቸው ትጥቃቸውን ሁላ ቀምተው ምናምን አይደል በተለይ ጎንደር ላይ አልሰማው እንዲሁ እንጂ ከወር በፊትም እኮ የተፈጸመ አለ ስብሰባ ነው ብለው ወይ ሄሎ አቀላቀይ አንቺ ያለሽ መረጃ ሌላ እኔ የምናገረው መረጃ ሌላ ነው። አሁን እኔ ማወራሽ ደብተር እስክሪብቶ ያዙ ትጥቅ ያለያዙ ከጎንደር ከሸዋ ከምናምን የመጡ የተሰባሰቡ ሰላማዊ ናቸው። አንቺ የምትይው መረጃ ሌላ ይሆናል አትቀላቀይብኝ። ኦኬ አድማጭ ተመልካቹ ሲሰማ አንቺ ትጥቅ አስፈቱት ያለሽ እኔ ደግሞ ትጥቅ ያልያዙ ደብተር እስክሪብቶ ነው ወጥ የሆነ ሀሳብ ነው የምናስተላልፈው። እነዚ አዲስ ናቸው ገና ከአንተ እየሰማሁ ነው። ትጥቅ ያዙትን ደግሞ ስብሰባን ቶሎ ብሎ ያፈኑ አሉ በየፖሊስ ጣቢያው በየወረዳው በየምናምኑ የታፈነው በጣም ብዙ ነው። እነዚህ በስም ዝርዝር የወጡ ናቸው በስም ደግሞ ዝርዝር ያልወጡ በጣም ብዙ አሉ እና ድምፅ ሆናቸው። ለማንኛውም አመሰግናለሁ።
ቴንክ ዩ በጣም ነው ማመሰግን እናንዬ ገተሽ ሐሳብሽን ስለአጋራሽ እና መሰግናለን። እጅግ የሚገርም ነው፣ እጅግ የሚደንቅ ነው። እንግዲህ እየሆነ ያለው የአማራ ህዝብ የገጠመውን ፈተና በውል እያየነ እየተረዳነ ነው። ሸምስያ የለሽም? አይ ሸምስያ እንዴት ነው ጠፍተሻል? ሸምስያ ሐሳብ ነበራት። ያው እሷ እንግዲህ የፋኖን ነገር ታውቃላችሁ፣ ፋኖን እርዱልኝ እያለ ታለቅሳለች። ምን ትላለች? እኔ ጋ ነው እሷ ትግሏ። በነገራችን ላይ እዚህ ጋር ስማችሁ እንዲጠራ የማትፈልጉ ፋኖን የረዳችሁ ሰዎች እግዚአብሔር ይርዳችሁ። እንግዲህ ካሰብነው በላይ እኔ ከጎሌ በላይ ተሳክቶልኛል። ለእነ ምሬ ወዳጁ የሰበሰብኩት ገንዘብ ያሰብኩትን አሳክቻለሁ። ተጨማሪ የምትልኩ መላክ ትችላላችሁ። እኔ ግን ጎሌን መትቻለሁ። በዚህ የተባበራችሁ ከጎኔ የቆማችሁ ያመናችሁኝ እውነት እውነት እግዚአብሔር ባሰባችሁት ይሙላላችሁ። ትዳራችሁን ይቅ ነው ሁለመና ምን ብዬ ንገራችሁ? አሁን እናንተን ታዲያ ምን ልበላቸው? ሲነገሩኝ እስኪ ምን ልበላቸው? ካን ዩ ቴል ሚ ሰምቲንግ አይ ካን ሴይ ሳ ማን ምን ልበላቸው? እኔ ቅጡ ጠፋኝ እኮ በእናታቸው ምን እንደምላቸው ቅጡ ጠፋኝ። እና እጅግ በጣም የሚገርም ነገር ነው። እውነት ለመናገር እኔ በጣም አስደስታችሁኛል። በጣም ብዙ ታማኝ ጦሮች አላችሁ፣ በጣም ታማኝ ጦሮች እኔ ጋር አብራችሁ የምትቆሙ ቀኝ እጄ የሆናችሁ አላችሁ። ለእነ ምሬ ወዳጁ የውሃ መግሻም የምንም ብላችሁ ሮሚያን ለማበሳቆል ያልተሰራ ስራ የለም። በርካታ ስራዎች ሰርተዋል። ኦሮሚያን ለማሳነስ ያልተሰራ ስራ የለም። ነገር ግን እናንተ አመራሮች መስዋዕት የሆኑ ጓደኞቻችን በነዚህ ነው ለማንኛውም የከፈሉት መስዋዕትነት ኦሮሚያን ቀጥ አድርጋችሁ እዚህ ደረጃ ስላደረሳችሁ የአማራ ብሔራዊ ክልላዊ መንግስትና የአማራ ህዝብ እጅግ በጣም ይኮራባቸዋል፣ ያደንቃቸዋል። በኦሮሚያ ክልል ምን ፈተና ላይ የአመራሩ ምን ፈተና ላይ እንዳለ የኦሮሚያ የጸጥታ ኃይል ምን ፈተና ላይ እንዳለ እኛ እናውቃለን። ይሄ የሚያኛውም ማለት ነው። እና ለእኔ ሰው ማለት ቁጥር አይደለም። ህፃን ህፃን ነው። አንድ ህፃንም በጣም ነው ልብ የሚነካው። አያውቁም። አሁን እኔ ብሆን የፖለቲካ አቋም አለኝ። እኔም ልሙት ማለት አይደለም፣ ግን ቢያንስ ይሻላል። የፖለቲካ አቋም ያለው ምንድን ነው እየተካሄደ ያለው በሀገሪቷ ላይ በዚህ ፖለቲካ ሁኔታ ላይ እንዲህ አይነት አቋም አለ። ስለዚህ በዚህ አንጻር እታገላለሁ ካልክ ዴንጀር ናት ተብለህ እንግዲህ መግደልም ካስፈለገ ያ ይሁን። እነዚህ እኮ ምንም አያውቁ የነሱ እንትኖች ናቸው። የፖለቲካ አቋምም የሌላቸው የነሱ የህይወት እንትን ቀኑሮን አሸንፎ ማደር ነው። እነዚህን ሰዎች መጨፍጨፍ ከበፊትም ጀምሮ ነው። ወለጋ ላይ 4 አመቴ ነው። ሁሌም እንደዛሬው አይነት ስሜት ነው የሚሰማኝ። እውነት ለመናገር ለኔ ልዩነት የለውም። ሁሌም ልቤን የሚያደማው የሚያሳዝነኝ ነገር ነው። እና በእኔ አንጻር ብጠይቅኝ ሰው ለእኔ ቁጥር ስላልሆነ ወይም ያሰቃቂነት መጠንም ስላልሆነ ከድሮ የተለየ ነገር የለኝም። ድሮም እንዲሆነኝ በቃ በጣም ነው ልቤ የሚያዝ ነው። እና ሁሌም በተቻለኝ አቅም ለመናገር ሞክራለሁ፣ የተሰማኝ ለማንጸባረቅ ሞክራለሁ። ከእኔ አንጻር ይሄ ነው፣ ብዙ ልዩነት የለውም። ከእኔ ውጭ ባለው አንጻር ግን ሳየው በጣም ልዩነቶች አሉ በዚህኛው። ለምሳሌ አንተ እንዳልከው ኢንተርናሽናል ተቋማት ዘግበውታል። በጣም የውጭ ምዕራብ ሚዲያ የምትለው በብዛት የምዕራባውያን በጣም ዘግበውታል። በጣም ጥሩ እድገት ነው እሱ። ይሄ ማለት ግን ዛሬ ስለዘገቡ ከዚህ በፊት አለመዘገባቸው ግን ተጠያቂ አያደርጋቸው ማለት አይደለም። ታሪካዊ ተጠያቂነት አላቸው፣ ምክንያቱም ስላልሰሙ አይደለም የማይዘግቡት። እና በጣም ተጠይቀዋል ነው ቃለው። ውጭ ሀገር የሚንቀሳቀሱ የአማራ ሲቪክ ማህበራት እንደ ትሪፕል አይነት ጠንካራ ማህበራት አሉ። እነ ሞረሽ ወገኔ፣ እነ ፋና አሉ በጣም። እና እነዚህ በጣም እንደሚወተውቱ አውቃለሁ። ይህን ነገር እወቁልን፣ ሴናተሮች ጋር በግል እየሄዱ በጣም በጣም ይለፋሉ፣ ይደክማሉ፣ ግን ማንም ጆሮ አይሰጣቸውም፣ ዩኤንን ጨምሮ ማለት ነው። ዛሬ ዘግበዋል፣ እሰየው፣ ደስ ነው የሚለን፣ ጥሩ ነው። እኔ ትንሽ መጽናኛ የምሱ ነው። አሁን በጣም ጥሩ ነገር ነው። ግን እስቲል ተጠያቂ ናቸው። ለምን ብትለኝ ያኔ ይሄ ነገሩን የቁጥር ነገር ባያረጉት 87 ሰው አንድ ቀን ተቀብሮ ያውቃል። 100 ሰው 200 ሰው አልቆ ያውቃል። የዛን ጊዜ ስንናገር ሲነገራቸው ምንም አይመስላቸውም ነበር። ዝም ብለው ነው የሚያልፉት፣ ምንም ጭራሽ አያነሱ። ተመሳሳይ ነገር በሌላ ብሔረሰብ ላይ ተፈጸመ ሲመስላቸው ግን ይዘግባሉ፣ ኢትዮጵያን ንቀዋት ነው እንዳትል። ስለዚህ ያ ነገር ተጠያቂነታቸው እንዳለ ሆኖ ለአሁኑ ግን እናመሰግናለን ነው የሚባለው። ጥሩ ነው ትኩረት መስጠታቸው። ውጭስ ደግሞ በጣም እንደ ጅማሬ አይደለም አንድ ሁለት ምናምን አለ፣ በደንብ ነው እሱ። በጣም ያጽናናል። ተጠቀሟቸው የነበሩት ቃላት ራሱ በጣም ፔኑን ሼር ማድረግ ያህል ነው። እውነቱን ቁጭ ያደረገ ነው። አማራ ሲቪሊያን ደስ የሚለኝ እሱ ነው። በቃ በደንብ ትክክለኛው ነገር ተገልጾ ቁጥሩም ራይስ ሲያደርግ ሪቫይስ እያደረጉ
አሁን ይሰሩትን ዜና አንዴ ሰርተናል ብሎ አይተው ትንታኔውን አንዴ አንዴ ይሰሩ ነበር። አዎ በቃ እሱ በጣም በጣም ጥሩ እድገት ነው፣ ግን የትግል ውጤትም ነው። የነዚህ እንዳልኩ አገር ውስጥ ካሉ ፓርቲዎችም በል እንግዲህ አብንም ያው እንግዲህ እናስገባው። አብን በዛ መጠን በትክክል ሪአክት አድርጓል ብዬ ብዙ አላስብም፣ ግን ያው የሚሞክረውን ያህል ሞክሯል። ከዛን ጀምረና ግን በጣም ትልቅ እንቅስቃሴ ያደረጉት ግለሰቦች ናቸው። በግለሰብ ደረጃ የአማራ ሲቪክ ማህበራት በተለይ ውጭ ሀገር ያሉ በጣም ነው የጮሁት። የአማራ አክቲቪስቶች ለምሳሌ ሁሉ በስም በጠራ ሳይ ድርብ አይነት ለምሳሌ ሁል ጊዜ ነው የምትሚለው። በግለሰቦችና በሲቪክ ማህበራት ነው በጣም ብዙ ሄድል እና የትግል ውጤት ነው። እነ ትሪፕል ኤ እነ ፋናን ማመስገን ፈልጋለሁ። በጣም ነው የሚሰሩት። በጣም ነው ዶክተር ሰናይት በስም መጥቀስ ካስፈለገ እነ ቴድሮስ ትርፌ እነ ሆነ ማንደፍሮ አይነት ሰዎች አሉ። እነ ተመስገን የሚባሉ ልጆች አሉ። በጣም ጠንካራ ማለት ነው ሄዶ ሴናተሮችንም የወተውቱ የሚነዘንዙ በቃ ስራቸው አድርገውት ይህን ነገር ማለት ነው። እና የእነሱ የትግል ውጤት ነው። አብንም ዛሬ ያወጣው መግለጫ በጣም ጥሩ ነው። አሁኑ በጣም ወድጀዋለሁ። ከዚህ በፊት የአብንም ዝግመት ለዚህ ነገር በኋላ በደንብ እናየዋለን። የመንግስት ምናምን ዝምታ ለዚህ ውጤት አድርሷል። ስለዚህ መዘገቡ በጣም ጥሩ ነው። ሌላ አሁኑ ለየት አድርጌ ማየው አርቲስቶች፣ ታዋቂ ግለሰቦች፣ ጋዜጠኞች ከዚህ በፊት ሰውን አልቃሻ እያሉ ሲሳደቡ የነበሩ ሁሉ ጆይን አድርገዋል። ቴንክ ዩ እንኳን ጆይን አድርጉ። አሁን ጆይን ማድረጋቸው በጣም ጥሩ ነው፣ ያስመሰግናል። ግን አሁንም እኔ ማነሳው አንድ ነገር ምን አለ፣ ቀደም ብለው ሰምተዋላ ባይሰሙ እሺ፣ ቀደም ብለን ጥቂት ሰዎች ስንናገር ጆይን አድርገውን ቢሆን ኖሮ የዛሬው እንቅስቃሴ ያኔ ተደርጎ ቢሆን ኖሮ የሰው ነገር የሰብአዊ መብት ጉዳይ የቁጥር ጉዳይ ባይደረግ ኖሮ እና ቀደም ብለን ሪያክት አድርገን ቢሆን ኖሮ የእነዚህ ሰዎች ህይወት ማትረፍ እንችል ነበር። መንግስትም ጆሮውን ደፍኖ እንዲቀር የእኛ ዝምታ በጣም ረድቷል። ስለዚህ እነዚህ አርቲስቶች፣ ዘፋኞች፣ ታዋቂ ግለሰቦች ቀደም አሁን ይሄ የጄኖሳይድ ነገር የሰው ልጅ ህይወትን በተለይ ቅድም እንዳልኩ የፖለቲካ አቋም የሌላቸው ምስኪኖች ነገር በትዕግስት የምታልፈው አይደለም። ዜሮ ቶሎራንስ ነው መሆን ያለበት። ቶለሬት ማድረግ የለብን። ምን ይሁን አማራ ስለሆንኩና አማሮች ስለሞቱ አይደለም። ማንም ቢሞት እኔ ዝም አልልም። ልክ እንደዚህ ነው መኮን ያለበት። ሰው ሲሞት በተለይ የፖለቲካ አቋም ያለውም ይሞት ማለት በቃ ሰው ሰውን መግደል አይችልም። ጄኖሳይድ ሆነ ክራይም አጌንስት ሂማኒቲ ሆነ ምን ሆነ ሰው ሲሞት የሰማለት ለምን ሪአክት ማናረገው? ለምንድን ነው ራሳችንን እዛ ቦታ ማናስቀምጠው? እኔ ወለጋ ብሆን ይሄ ደረቱ የሚፈረከሰው ልጅ የኔ ልጅ ቢሆን ካል እርግጠኛ ነኝ ሁሉም ይናገራል። ስለዚህ ሌት የሆነ ሪአክሽን መጥፎ ነገር ያመጣል ነው እና በጣም ይቅርታ እዚህ ጋር መልእክት አለኝ። አሁን ከሳውዲ አረቢያ ያሉ እህቶቼ በውስጥ መስመር መልእክት አስተላልፍ እያሉኝ ነው። ይህ መልእክት ምንድን ነው? ለዚሁ ወለጋ ላይ በማንነታቸው ለተጨፈጨፉ አማራዎች ተለይተው ለተጠቁ ሙስሊም ክርስቲያኖች ወንድ ወገኖቻችን፣ በአማራነታቸው ላለቁ በሳውዲ አረቢያ የሚኖሩ የወሎ ማህበር የሚባል ያላቸው አደረጃጀት ያላቸው የተደራጁ ማህበራት አሉ። እነዚህ ማህበራት እንግዲህ ወደ አማራ ማህበር እንዲቀየሩ እንፈልጋለን። እኛ ወሎ ምናምን የሚባል አንፈልግም። የአማራ ማህበር ብላችሁ ስማችሁን ቀይሩ። ለወደፊቱ አንድ ጥሪ አስተላልፈዋል። ይህን ጥሪ እዚህ ጋር የምትሰሙ ሳውዲ አረቢያ ያላችሁ ምንም እንኳን ሰዓቱ ምናልባት ለእናንተ ስንት እንደሆነ ባላቅም፣ በጂዳ የምትገኙ ኢትዮጵያውያን በወለጋ ለተጨፈጨፉ ድምፅ ለማሰማት በጂዳ ኮሚኒቲ አዳራሽ ዛሬ ከኢሻ በኋላ፣ ኢሻ ማለት ተርጉመውልኛል፣ ኢሻ ማለት ማታ ማለት ነው ብለዋል። ከኢሻ በኋላ ፕሮግራም በወሎ ሙስሊም ማህበር ተዘጋጅቷል። ሁላችሁም እንዳትቀሩ ስንል በትህትና እንጠይቃለን። ፍትህ፣ ግፍን፣ ሰቆቃን የምትጠየፉ ዘር ተኮር ጥቃትን የምትቃወሙ ሁሉ በዚህ ቦታ እንድትገኙ ስንል በትህትና እንጠይቃለን ብሏል። የወሎ ሙስሊሞች በወሎ ሙስሊሞች ማህበር ስም የተደራጀ ማለት ነው ጅዳ እንድትገኙ ብለዋል። በጣም እናመሰግናለን። ይሄን መልእክት ያስተላለፈችልን እህታችን እንግዲህ ከልብ እናመሰግናለን። ስሟን መጥራቱ ብዙም አስፈላጊ ስለማይሆን ይሄን መልእክት አስተላልፍ ተብያለሁ፣ አስተላልፍ ያለው እንግዲህ ለሁሉም ማለት ነው። ያው ይሄን ያልሽኝ ሰው በጣም ነው የማመሰግን። ግን ይሄ ወሎ ምናምን ህብረት የሚባለው የጎንደር ህብረት የምናምን የሚባል አጥፉት። የአማራ ህብረት እያልን እንመስርተው በሳውዲ አረቢያ፣ በአሜሪካ፣ በካናዳ፣ በምናምን ያለውን ይሄ በጣም አደገኛ ስለሆነ እንደዛ እናርግ። መስኪዬን እየሰማችኋት ነው። ሁልጊዜም ጩኸት ነው ለቅሶ ነው አይደለም። አሁን የዛሬው ጩኸት መንግስትን አስደንግጧል። ኢንተርናሽናል ማህበረሰቡ እንዲያቀጣጥለው አድርጓል። ስለዚህ መናገር አክት ማድረግ አርሊ አክት ማድረግ በጣም ሚኒንግ አለው፣ ትርጉም አለው። እኛ አይመስለንም ግን ትርጉም አለው። ስለዚህ ሱኖሮላ ተርኮ ሄደው መጨረሻ ላይ እኮ ጆይን አረጉ።
እኛን አልቃሻም ይሉን እንጂ ጆይን ያረጉ ነው ማረጋቸው ካልቀረ ግን አርሊ ጆይን ቢደረግና ጆሮ መሳብ ቢቻል ኖሮ እነዚህ ወገኖቻችንን ቢያንስ እንደ ቁጥሩን እንኳን መቀነስ ገዳይም እንዲያፈር መንግስትም ሲቪሊያኖቹን ዜጎቹን ፕሮቴክት ባለማረጉ አፍረት እንዲሰማ እንኳን አፍረት ይዞታል መንግስት አፍረት እንዲሰማ ማድረግ ይቻል ነበር ያ ነው ሌላው አሁን ለየት የሚያደርገው ነገር ምንድነው ካልከኝ የመንግስትን ሪአክሽን እና አሁን እንግዲህ የራሴ እንደ ግለሰብ አንስቼላለሁ ሌሎች መንግስታው ያልሆኑ ሰዎች ሲቪሊያን ምንድነው አርቲስቶች ሌሎች ቢያሉ ተቋማት ሚዲያዎች እናም እዚህ ተማሪዎችን መጨመር እንችላለን ጎንደር ዩኒቨርሲቲና ዛሬም አዲስ አበባ ዩኒቨርሲቲ ተማሪዎች በጣም ሲያሰሙ ነበር ግን አማራ ክልል ብቻ መሆን ደግሞ አልነበረበትም ቢያድለን እንደው ፖለቲካ ዘረ አዲስ አበባ ዩኒቨርሲቲ ተማሪዎች ተቀላቅለውታል እዚህም ነበር በጣም ጥሩ እሱ በጣም ጥሩ እንቅስቃሴ ነው በቃ አሁን ስለ ሰው ብለህ የምታረገው ነው አሁን ኢቭን ብልጽግና ደጋፊ መሆነ እኮ ለምን ሰው ይሞታል ማለት አለብህ እና ይሄ ጋዜጠኞች አሁን ነበሩ ማለት የሚያድበሰብሱ ግድያው በእንትን እየደገፍክ ነው በማድበስበስም ዝም ማለት ስለዚህ ይሄን አየን በሶስተኛነት ደረጃ ነው መንግስት ላይ በደንብ ያሁኑን ከመንግስት ለየት አድርጌ የማየው ያሁኑን ኢንሲደንት በመንግስት ሪስፖንስ ነው መንግስታውን በፊት እንዴት ነበር ግድያዎችን በተለይ የወለጋን እንዶ ስፔሲፊካሊ ብናወራ የወለጋን የቤኒሻንጉል እንዴት ነበር ሪአክት የሚያደርገው ብለ ስታስብ መጀመሪያ ላይ ስቴፖችን ላስቀምጥልህ እንዶ ግልጽ ለማድረግ የመጀመሪያው ስቴፕ ምን ነበር መንግስት የሚያደርገው ይሄ ብልጽግና መንግስት ማለት ነው ዝም ብሎ ያልፈዋል ዝም በቃ ምንም እንዳልተፈጠረ ትንሽ ድምጾች ነው የሚሰሙት ከዛ ሌላ ሁሉ ቀድም እንዳልኩት ዝም ስለሚል የምትመረቀው ደብረ ብርሃን ዩኒቨርሲቲ መመገባ ካፌ ውስጥ ነው ድምጻችን እንደወለደ ያለች ፍጥጥ ያሰማን የምግባ ማቁም አድማ ላይ ነው ደብረ ብርሃን ዩኒቨርሲቲ የደብረ ብርሃን ዩኒቨርሲቲ ተማሪዎች ናቸው። በዚህ መልኩ በዝምታቸው አጣምረው ቁጣቸውን አሰምተዋል። ለወገኖቻቸው ድምጽ ሆነዋልና ዳሞት ይብላልባት በሁለት በሶስት ደቂቃ ሐሳብክን ይቀርካለ መታጠቃለለው ሊንክ አስቀምጨልሃለሁ። አይገርምም በዚህ መልኩ እንግዲህ ተጣውማቸው በጨዋ መልኩ አሰምተዋል። ይሄን ይገርምናል እንዴ አይነት ሲልና ያለው ትውልድ ነው የተፈጠረ ተቃውሞን በዚህ መልኩ የሚያሰማ ዳሞቴ እንደነ ሰላም በድጋሜ ተመልሼ መጥቻለሁ። ያው እንግዲህ በሰው እጅ ያለ ሰው እንደልባ ይሆንም የሚባል ነገር አለ አይደል? አይ ትክክል ነው ሁላችንም ይሆን። አዎ ከዛ አንጻር ነው ትንሽ ስራ ነበረኝ እዛ ውጭ ላይ እሱን ማስተካከለውን አስተካክዬ ተመልሻለሁ። እና ቀደም ወደ ጀመርነው መንገድ ስመጣለህ ዞሮ ዞሮ ይሆናልህ እየታሰሩም እየተፈቱም ያሉ የመስከረምንም ጉዳይ ያቀርብኩ እየተከታተልኩ ነበር ያየሁት ነበር። ጥንካሬ ቢሰጥ እንጂ ምንም አንገት የሚያስደፋ ነገር የለም። ትናንትና ይሆናልህ ገለው አንገት ማስደፋት ነበር የፈለጉ ቁጣውን የበለጠ ነው የቀሰቀሱት። እንዳጋጣሚ ደግሞ ትልቁ ነገር ስለ ሰላም መስበኩ ማንኛውንም መንገድ ግዴለም እንቀበላለን። ምንም ግን በጥርጣሬ ነው የምናየው። እንደ ትናንትናው ሚተኛ አካል ግን እንዲኖር አንፈልግም። ለምን ብለብትለኝ ጦርነት ቆመ ቢባልም እንኳን ሌላ ፋይናንሻል የኢኮኖሚ ጦርነት የወደመ አካባቢ ስለሆነ መጠናከራችን አስፈላጊ ስለሆነ ከመደራጀት ከመተሳሰብ ከመፈላለግና ከመሰባሰብ ሌላ ምንም እስከዛሬ ድረስ የተበተነ አካል አድርገው ነበር እንደልብ ሊጫወቱብን የፈለጉት። ያንን ጉዳይ ታሳቢ አድርጎ መሄድ ያስፈልጋል። አንዳንድ ነገር ስታይ አሁን በሱዳን ወረራ ጉዳይ ላይ ከሁለቱም አቅጣጫ ሲሰጡ የነበሩ ኮሜንቶችን ሲሰበስብ ነው የነበረ ሳይን የነበረ ሲሰማ ነው የነበረው። አየህ የተፋሰሱን ባለቤት ሀገር የሚፈልጉት ምንድነው መሰለ ለነሱ መበልጸጊያ ማደጊያ እንጂ ማህበረሰቡን ሰላምና ደህንነት መጠበቅ በሚባለው ጉዳይ ላይ እነሱ ይወጡት መከራውን እነሱ ይሸከሙት ትርፉን እኛ እንብላ የሚል አስተሳሰብ ጨርሶ እስከሚጠፋበት ጊዜ ድረስ እኛ ከመሰባሰብ ወደ ኋላ ማለት የለብንም። ስለዚህ እንዳጠቃላይ ግን አሁን የተጀመረውን ጉዳይና የተያዘውን ጉዳይ አጠናክሮ መቀጠል ያስፈልጋል። ያው ማንነትን ቅድሚያ መስጠት ተቀዳሚው ተግባራችን ነው። ለምን ብለህ ብትለኝ አንደኛ የኃይል ሚዛን አስተላልፎ እኩል ሲሆን ሁሉም አርፎ የሚቀመጥበት ሁኔታ ይፈጠራል።
እነዚህን ታሳቢ አድርጎ መንቀሳቀስ ነው። ሁለተኛ አሁን ፎከስ ተደርጎ በፋኖ አደረጃጀት ላይ ለምንድነው መሰለህ ፖለቲካል አዌርነስ ያላቸው ነው ዶክተሮችን ነው፣ ሌሎቹን አልፈልጓቸውም። ለምን ይመስልሃል? ይሄንንም ጭንቅላት ውስጥ ማስገባት ማጤን አስፈላጊ ነው። ስለዚህ እንዳጠቃላይ ስለ ህዝቡ ጉዳይ ስለምን ጉዳይ ይሄ እዚህ ቦታ ለምን አልወጣም እዚህ ቦታ ለምን አልሆነም ወጥቶ ልጆቹን ደብቆ የያዘበት ሁኔታ ነው ያለው። ራሱ ጫካ ሆኖ ጫካም የገባው ገብቶ በሁለቱም አቅጣጫ ሚዛናዊ የሆነ የትግል ስትራቴጂ እየተከተለ ያለበት ሁኔታ ነው ያለው። ምናልባት ሊቆረቁሙት ይችላሉ፣ ግን አያሸንፉትም። የማያሸንፉበት መንገድ ሲገባቸው ነው። አሁን ዛሬ ሪትም ቀይረው ልሳን ቀይረው ልሳን ተውሰው የመጡ በአንተ ልሳን ሊሰብኩ የፈለጉት ለምንድን ነው የሚለውን ነገር ታሳቢ አድርጎ መያዝ አስፈላጊ ነው። ለምን ትከሻው አንዴ ሁለቴ ሶስቴ ተለክቷል። በመጀመሪያ ደጀን ህዝብ ነው በሚል ሀብት ንብረቱ እንዲወድም እንዲዘረፍ ነው የተደረገው። ጤና ጣቢያዎች ሳይቀሩ ጤና ኬላዎች ሳይቀሩ ባዶ እንዲቀሩ የተደረገበት ምክንያት ኢቭን የስኳር ህመም መድኃኒት እነዚህ ጊዜ የማይሰጡትን እና የኤችአይቪ ተመርጠው በባለሙያ እንዲዘረፉ የተደረገበት ሁኔታ ነው የነበረው። ይሄን አረሳውም፣ መቼም አንረሳውም። ድጋሜ እንዲመጣ ያ ደግሞ የሚፈቅድ አካል አለ ወይ ካልከኝ የለም ነው የምልህ። ለምን ከሙሉ በኩሉ አሁን ህዝባችን ያወቀበት ሁኔታ ስላለ ማን እንደሚገለው ማን እንደሚያስገድለው በልሳን ሌላ እንደሚናገሩት በተግባር ደግሞ ሊያጠፉት የተነሱበት መሆኑን አውቆ ሙሉ ለሙሉ መመከት የቻለበት ነው። ዛሬ እንግዲህ 37ኛ ቀኑ ነው የሰባት ሰዓቱ ኦፕሬሽን። ለምን ብለህ እሱን መጠየቅ ያስፈልጋል። ወደ ራስ መመለስ ያስፈልጋል። ሌሎቹ ጋር እንደዚህ እነሱ በሄዱበት መንገድ እንሂድ አይደለም። ይሄንን ሰበካ ግን ለእኔና ለአንተ ወይም ደግሞ ለቢጤዎቻችን ሳይሆን እዛው ሚስኪኖችንና ህፃናትን የሆድ ውስጥ ሶስት ሳምንት ህፃን የሚያርደውን አካል አሁንም እርድ ነው እያረዱ ያሉት፣ ሰው እያረዱ ነው ያሉት። እኔ በሆን አልልም ይልሃል። አራጅ ምን ብሎ ይላል? ከስብዕና የጎደለ ከሰውነት ማድረግ ዝቅ ያለ አውሬነትን የተላበሰ አካል እንዴት ደፍሮ ሊናገረው ይችላል? አይናገረውም። ይሄንን የጥላቻ ንግግር ተናገራችሁ ይለዋል። የሆነውን ነው እየተናገርን ያለ ነው። እኛ አይደለንም የዓለም ሚዲያ በሙሉ አዜ ቺክን ብሎ ነው የተናገረ። ውሸት ነው? አልተነገረም? አልተባለም? አዎ። ይሄን ጉዳቸውን ግን ሊሸፋፍኑ የሚሄዱበት መንገድ አለ፣ ያውም በልሳናችን። አንዳንድ ደግሞ ጅላንፎ አለ፣ ያንን እየሰማ እነሱ እንኳን ከዛ የነበሩበት ወጥተው ወደዚህ መጥተዋል ይላል። በጎን በኩል ግድያው ቁሟል ወይ ብለህ ስትጠይቅ ዛሬም ቀጥሏል። እንዲህ አይነት ማዘናጊያዎችን አይደለም መቀበል የሚያስፈልገው። ትልቁ ነገር ምንድነው? እኛ መሆን የሚገባንን እንሆን። ከዛ በኋላ የሚመጣውን ነገር በደንብ በሂደት የምታየው ጉዳይ ነው። ሁለተኛውና ትልቁ ጉዳይ ከጂኦፖለቲክስ አንጻር ስታየው አይሶሌት አድርገው ነጥለው ሊመቱት የፈለጉት አካል ነበር። በሸዋ በኩል አይሶሌት ያደረገው ህወሓት እንደገባ መጀመሪያ ኢትዮጵያዊነትና አማራነትን አንገት ለማስደፋት ሸዋን አይሶሌት ማድረግ ብለው ነበር የሰሩ። ያ ጉዳይ ደግሞ የአሁኑ ትውልድ ሁለት ታፍ ቢላ ሆኖ የመጣባቸው መንገድ አለ። አየህ፣ ከሌላው በላይ ልዩ ጥቅም አልጠየቀም፣ ይሄ እኔ ነው አላለም። የአመል እንጂ የቦታ ጠባብ የለውም፣ በጋራ ይበቃናል ብሎ ነው የጠየቀ። ያንን ጉዳይ አያነሱትም። የሚያነሱት ምንድን ነው? ሚዲያዎች በሚዲያ በኩል በተደረጉት ጉዳዮች ላይ እየመጡ ሊያደነዝዙን የሚፈልጉበት መንገድ አለ። ይሄን የሚቀበል አካል የለም። በአንድ በኩል ወልቃይትን ለምን እስካሁን ድረስ ውሳኔ አላሳለፈበትም? ራያን ለምን ውሳኔ አላሳለፈበትም? ይሄን መጠየቅ አለብህ። አየህ፣ የወልቃይት ጉዳይ ሌላ ተከታታይ ነገሮችን ይዞ የሚመጣበት ጉዳይ አለ። እነዚህን ነገሮች አጠናክሮ በቀጠለበት ሰዓት እዚህ መጥቶ በጎን በኩል ሌላ ሰባኪዎቹ እና ለፋፊዎቹን ቢልክብህ ተግባሩን ተመልከት ነው የምለው እኔ ለወገኔ። ሌላውና ትልቁ ጉዳይ አሁንም ፎከስ መደረግ ያለበት ራሱ ብአዴን ላይ አንድ ሁለት የባለስልጣናት የንግድ ሸሪኮች አሉ፣ የሚያደነዝዙ አፍ በዳቦ የሚያደርጉ እነሱ ላይ። ሶስት በመጅሊስና በቤተ ክህነት ውስጥ ተሰግስገው ሸምጋይ መስለው የሚሸነግሉን አካላት፣ እነሱን የመለየት ስራ እየሰራ ነው ያለ ህዝባችን። አዎ፣ መልእክትም እየላኩ ያሉት ሚኒሻውም ፋኖም ይሁን የሀገር ሽማግሌ ነን የሚሉት የአካባቢው ጉዳይ አትሸንግሉን። አዎ፣ መሸምገል ከፈለጋችሁ ገዳዩን አካል አርፎ እንዲቀመጥ ንገሩ። የዚህ አይነት መልእክት እየተላለፈ ያለበት ሁኔታ ነው ያለው። ስለዚህ ወደ ራሳችን ስንመለስ የምንናገረውን እንኑረው ነው። አንድ ይሄ ነው። ሁለት አቅማችን የት ድረስ ነው፣ እኛስ ማገዝ የምንችለው በምን በኩል ነው የሚለውን ነገር ራስን መጠየቅ ትልቁ ነው። ሶ እንደ እምነት ትናንትና አማራ ማለት ክርስቲያን ነው ሲልህ ነበረ። ዛሬስ የገደሏቸው እነማን ናቸው? ኬንያ ይለዋል። ያንን ህብረተሰብ ነው እያጠፉ ያለ። ዛሬ ሁሉም ተረድቶ ቁጭት በየቤቱ ድንኳን ተጥሏል። 2000
እና ከዛ በላይ አማራነታቸው ታይቶ ብቻ የታረዱበትን መንገድ ሰው ታረደ ብላችሁ አትናገሩ ብሎ ይነግሩናል። ይሄድና የውጭ ሚዲያ እነ ቢቢሲ እነ ሲኤንኤንን እንደ ችክን ታረዱ ያላቸውን እነሱንም ይሄድና ይውቀስ። አየህ፣ ለማለባበስና ለመሸፋፈን የሚሄድበት ደረጃ ላይ አይደለም። ጉልት ብሎ አፈንግጦ የወጣን ነገር እንሸፍናለን ብለው የሚሄዱበት መንገድ ከንቱ መላላጥ ነው። ለምን ብለህ ብትለኝ፣ አንድ ይሄ ማህበረሰብ እንደ አማራ ካልቆመ በስተቀር ምንም አይነት መዳኛ የለውም። አንድ ዓለም የጉልበተኞች መሆኗን እያየን ያለንበት ጉዳይ ነው ያለው። ራሽያን ይሄ ሁሉ ሀገር ሆኖ ተሰብስቦ አቅም ስላላት ጉልበት ስላላት ነው ቀጥ አድርጋ የያዘችው፣ አቅም ስላላት ነው። እኛ ጋር ደግሞ የተፈጥሮ ሀብቶቻችንን ለመንጠቅ ቁጥራችንን ማይነር ማድረግ፣ ሌላ ማንነት መስጠት፣ ማሳቀቅ፣ አንገት ማስደፋት ተብሎ የተሄደበት መንገድ ስላለ ይህን የተረዳ ትውልድ መጥቷል። ቆጥሮ የሚያስረክብም አካል መጥቷል። አዎ በጋራ እንጠቀምበታለን፣ ሰላምን እንስበክ፣ ያዋጣል። ግን በነሱ በልሳናቸው ሌላ እዚህ መጥተው ሌላ የሚናገሩትን ነገር ስለምንሰማ፣ ፈጣሪ ደግሞ ደንቆሮ አድርጎ አልፈጠረንም። አየህ፣ የብልጠት ደረጃችን ይለያይ ይሆናል እንጂ አማራ ሞኝ እንደሌለው አስረግጬ እነግርሃለሁ። አዎ ሆደ ሰፊ ነው ወይ? አዎ ነው። የሚሄድበት መንገድ ስትራቴጂክ ነው? አዎ። እዚህ ላይ አሁን በሚዲያው የሚነገረውን መሬቱ ላይ አለ ተብሎ በሸዋና በወሎ በኩል የተሞከረ ሙከራ ነበር። ያኛው አልሳካ ሲል ወዴት ነው የተዞረው የሚለውን ነገርም መመልከት አስፈላጊ ነው። አዎ በሙሉ በኩሉ ጎንደርንም ኢኮኖሚውን አውድሟል፣ ሸዋንም የተወሰነውን አውድሟል፣ ወሎ ሙሉ ለሙሉ አውድሟል። የቀረው ጎጃም ነበር። እሱን ደግሞ ከህዋት የተረፈውን ራሱ ሊያወድም የሄደበት መንገድ እንዳለ ሙሉ ለሙሉ የተረዳንበት ሁኔታ ነው ያለው። ስለዚህ ኩርኩም ይኖራል፣ ያው ይኖራል። ነገ የሚሞት ነፍስ አለው? ይኖራል። ምክንያቱም ፈንድተው ያላለቁ ትንንሽ ማሰሮዎች አሉ። በዛና በዚህ ብለው የሚመጡበት መንገድ ስላለ ይሄን ታሳቢ አድርጎ መንቀሳቀስ አስፈላጊው ጉዳይ ይሄና ይሄ ነው። ለምን እና ሀሰን ከረሙ ሳይቀር ሊስቱ ውስጥ ገብተዋል። ተመልከት፣ ከሚታደኑት ሰዎች ሊስት ውስጥ የነ ሀሰን ከረሙ ስምም አለ፣ የነ መሳፍንት ስም አለ። ወደ ምስጋን ደስዬ ጋር ውሏል። እንዴ ነገርኩህ። አየህ፣ ይሄ ነው የተሰጠው ሁኔታ ይሄ ነው። በዛ በኩል ደግሞ ሰላዮቻቸው እነማን ናቸው? እዛው ውስጥ ተወልደው ያደጉ የኦነግንና የትህነግን መንፈስ የተላበሱ አካላት አሉ። በተለይ ደግሞ ወሎ አካባቢ እየተሰበሰቡ በተለይ መምህር የነበሩ የምናውቃቸው ልጆች እዛ አካባቢ እነሱን ሰብስቦ ማታ ማታ በግብዣ እያንበሸብሸ 2 ሰዓት እና 3 ሰዓት ቤተ መንግስት ውስጥ እየሰበሰበ ልዩ ሴራ ለመስራት የሚሄድበት መንገድ ሁሉ ህዝቡ አውቋል። እያንዳንዱ ተረድቶታል። ሶ በአካባቢ ሊነጣጥሉ የሚሄዱበትን መንገድ ዛሬ ሸዋም አፍርሶታል፣ ወሎም ላይ አፍርሶታል፣ ጎንደርም አፍርሶታል። በዛ መሀል ግን እንደ በጋጉም ነገ በነው የሚጠፉ ሞግዚቶች ይጠፋሉ ማለት አይደለም፣ አሉ። እነሱን ደግሞ ማህበረሰባዊ እንቅስቃሴው አፋቸውን የሸበበበት ያስያዘበት መንገድ ነው ያለው። ይሄው እነ ታምራት ነገራ እየተናገሩ ያለበት ሁኔታ ነው ያለው። ስለታሰረ ብቻ አይደለም፣ አቶ ዳዲዮስ ታንቱ ላይ ትልልቅ ሰዎችን ዘልፈሃል ተብለው ነው የተከሰሱት። ሶ ይሄንን ባየንበት ሁኔታ እንግዲህ ለስብሃት ነጋ የራራ ልብ ለአቶ ታዲዮስ ታንቱ የሚጨክን ሆኖ ከተገኘ በአንድ ራስ ሁለት ምላስ የሚለውን ነገር ያሳይሃል። ቅድምም በእነሱ ቋንቋ ሌላ፣ አሁን ሞት ይብቃ እየተገዳደል ነው። አዎ ኦሮሞው የሚገደል ያለ የለም፣ ትግሬው የሚገደል ያለ የለም። ግን ቦታው ላይ የተቀመጠ ሌላ፣ መከራው የሚወርድበት መከረኛ አማራ ስልጣኑ ላይ የተቀመጠ ሌላ፣ ሂሳብ ይወራረዳል የሚባል ሚስኪኑ የአማራ ገበሬ ላይ። ለምን? ይሄ ነው መመለስ የሚገባው ጥያቄ። ይሄ ነው ሊጤን የሚገባው ወደ ህሌናችን ተመላልሶ ለምን የሚለውን ጥያቄ መልስ እስከሚያገኝ ድረስ ሁላችንም አጠናክረን መቀጠል ነው ያለብን። እና አንዳንዴ ምን አለ መሰለህ፣ ሆድህን በጎመን ብደልለው ጉልበትህ ዳገት አይወጣልህም። የሚገባውን መስጠት መቻል አለበት። ህሌናም ደግሞ እየተሸነገለ የሚታለፍበት ጊዜ ዛሬ አብቅቷል። ይሄ ነው እየሆነ ያለው። አዎ መድፍ ነው የተተኮሰው። እንግዲህ መራዊ ላይ አንድ መስጊድ ላይ ተተኩሶ 14 ሰዎች ሙተዋል። 7 ቤተክርስቲያኖች አብረው ተመትተዋል በመድፍ። የአምልኮት ተቋማትን ራሱ በምን መንገድ መሄድ እንዳለበትና እንዴት እየተደረገ እንዳለ ህብረተሰባችን ሊያውቁ የሚገባውን ነገር እያሳወቅ ራሱን መጠበቅ የሚችልበት መንገድ አለ ወይ? አዎ አለ። ገና አሁንም መሰባሰብ ላይ ነው ያለው። ይሄ ህብረተሰብ ትግል አልጀመረም። ይሄንን ደግሞ አሰብስፎ የሚጠብቁ አካላት አሉ። ትናንትና እነማን
ያማራው ደምደሜ ነው ብለው ወጡ መዘርዘሩ ያስፈልግም። እያየኸው ያለበት ሁኔታ ነው ያለው። ተሸብቦ ታፍኖ ተያዛለ። ከሌላው ጋር እንደተጣላን አድርገው የሚያሳዩት ራሳቸው የተጣሉበትን መንገድ ነው። እና ስለዚህ ወደደም ጠላም አማራው ተደራጅቷል? አዎ ተደራጅቷል። ወደ አንድ ሪጅም ውስጥ ገብቷል ወይ? ሲሞከር ጠርተው ራሱ እንደሚያስሯቸው ያውቃሉ ልጆቹ። በግልጽ ነው የምነግርህ፣ በግልጽ ነው የምነግርህ። ጉዳይ አስፈጻሚዎቻቸው ስላሉ በምስለኔ የሚተዳደር ክልል አድርገው ስለተቀመጡ፣ እንዳጠቃላይ ግን ከማን ጋር መተሳሰር አለብን የሚለውን እነሱ አይደሉም የሚመርጡልን። ተወደደም ተጠላም የመጀመሪያው ቁጥር አንድ መዋቅሩ ላይ ነው ዘመቻችን መሆን ያለበት። በዚህ መንገድ አንዳንድ ጊዜ በሐሽሽም እየጦዙ በምንም እየጦዙ እነ ዘመነን እነ ኮሎኔል ደመቀን የሚያዋርዱ አካላት አሉ። የእነሱ መዋረድ ለእነሱ ምናቸውም አይደለም። ከማንነት ከያዙት መንገድ እችን ታህል አንድ ስንዝር ወደኋላ አይመልሳቸውም፣ እነሱ ራሳቸው ትዝብት ላይ ከመውደቅ ባሻገር። ስለዚህ ለእንደነዚህ አይነት መልስ እንሰጣለን ወይም ደግሞ እዛና እዚህ እየረገጥን ደግሞ ነገሮችን እናያለን የምንልበት ጊዜ የለንም። አሁን ምንድነው መሰለህ፣ በሚዲያው ዙሪያ ላይ ያለውን ማህበረሰባችንን ወደ አንድ ትልቅ አዳራሽ ለማስገባት አንተም እኔም እስትንፋሳችን እስካለ ድረስ ግዴታ አለብን። ሁላችንም ይሄንን ጉዳይ አጠናክረን እንቀጥላለን። በዚህ መሀል እንክርዳዱን ደግሞ ያው እንግዲህ ሰፌድ አለ። ሴቶቻችን ሰፊዎች ናቸው፣ ፈታዮች ናቸው። በሰፌዱ እያንጓለሉልን ያለበት ሁኔታ ነው ያለው። ብልሃት ከነሱ ጋር ስላለ ወደፊት መምጣትም የሚገባቸው አካላት እንዳሉ ይገባኛል። ሶ ዳሞቴ ሰፌድ ስትል የሆነ ነገር ትናንትና የሚገርመው የጎንደር ፋኖች እያወራው ነበረ። ስናወራ የነገሩኝ ነገር በጣም ህዝቡ ጥሩ ነው፣ በጣም መሬት ላይ ያለው ነገር እጅግ የሚገርም ነው አለኝ። እና አንዳንድ ነገሮችን ስናወራ ምን እንዳለ ልንገርህ። ያው ስም መጥራት አያስፈልግም፣ አንተ ስለምታውቃቸው ያው ለብልጽግና የሚሰሩ ለባዕድ የለሽ መልስ አብዲሳ እና ዳነቻ ቢቢ የሚሰሩ በእናገኘው ተሻገር እና በነተመስገን ጥሩ ነው የተመለመሉ አማራ ነን የሚሉ መሬት ላይ በዚህ ክፉ ቀን በጣም አስቸጋሪ በሆነ ሰዓት አማራ ዘሩ ሊጠፋ ባለበት ሰዓት ቁጭ ብለው ይህን ስራ የሚሰሩ አሉ። ከወሎ በተለይ እኔ ሸዋ ነዚህ ከደግሞ ነፃ ማድረግ እፈልጋለሁ። ከጎጃም ከጎንደር ነው ያሉ ተደራጅተው። የሚገርመው እኔ በስም ጎንደር ያሉትን ጠየቅኩት፣ ግን እነዚህ ሰዎች ጎንደር ላይ ምን ይላቸዋል ማህበረሰቡ አልኩት። እና እኔ ጎንደር ያሉ መስሎኛል ወይ ሳሚ አለኝ። ጎንደር እኮ ሰው ማለፊያ ማግደሚያ በቃ አክ ብሎ ተፍቷቸው ማለት ነው፣ ተጠይፏቸው መኖሪያቸውን አዲስ አበባ አረጉ አለኝ። እግዚአብሔር ምስክሬ ነው፣ በጣም ደስ አለኝ። እኔ አይ ሰው ይሄን ያህል መሬት ላይ አክብሎ ስራህን መግባርክን ያውቀዋል። እና ዛሬ የመንግስቱ ዘገየን ፖስት እያየሁ ነበረ። አይተ ከሆነ የሚገርም የሚደንቅ ነገር ማለት ነው። አቤል ሙሉጌታ የዘፈነውን ዘፈን አደነቀና የቴዲን ሙዚቃ ከአቤል ጋር አቤል ቴዲን አድንቆ አቤልን መውቀስ ምንድን ነው? እናንተ የፈለጋችሁትን ግዴታ መዝፈን ያ ታሪክ ቀርቷል ምናምን ብሎ የሚገርም። አሁን ይህን አማራ ነው የሚል ሰው ይኖራል? ሙክታሮቪች የሚገርም የሚሰራውን ስራ የው ሙክታሮቪች ቀጥ ብሎ አሁን አብይን እየተቃወመ የአማራ ደምደሜ ነው እያለ ነው ገብቶ የሰጠውን ኮሜንት አየሁት። ሰው ለሙክታር የሰጠውን ክብር መንግስቱ ዘገየን እንዴት እንደሚያደርገው አየሁ። እኔ እሱ እንዳጋጣሚ ነው የጠራሁላቸው። የመንግስቱ ዘገየ ግሩፕ እነማን እንደሆኑ ስለምታውቁ ግን ሲነግረኝ ይሄ ልጅ ምን እንዳለ ልንገርህ ሳሚ። እንዴት ነው የሚኖሩ አዲስ አበባ አልኩት። አዳነች አቤቤ ቤት ሰጣቸው፣ በየወሩ ገንዘብ አካውንታቸው እየገባላቸው ተንደላቀው አዲስ አበባ እየኖሩ ነው ለጊዜው። ወደፊቱን ደግሞ እንግዲህ እግዚአብሔርና የአማራ ህዝብ ያውቃል አለኝ። እነዚህን ሰዎች ልቦና ይስጣቸው። እኔ ወንድሞቻችን ስለሆኑ እንዲያው የሚጸጽታቸው ከሆኑ አማራ ከሆኑ እንዲህ አይነት ወንድም የለንም። እነ ጌትነት አልማውን ወንድም ናቸው ብለህ ምትመጣ፣ እነ ቶማስን ወንድም ናቸው ብለህ ምትመጣ ከሆነ እኔን አይመለከተኝም። ለምን ብለህ ብትለኝ ያከበርናቸውን ያህል ደግሞ በማህበረሰባችን ላይ ቁማር ሲሰሩ ደግሞ አንድ ሁለት ብለህ ቆጥረህ መነገር አለባቸው። ወደ ቀልቡ ከተመለሰ ይመለሳል። ሆዱ ከበለጠበት ደግሞ እንግዲህ ያው ሆዱን የሚዘረግፍለት ጅብ ይላክበታል። ሌላ ነገር አይደለም ያለው። ለዚህ ነው ቶማስ ጀጃው ምናልባት ሰሜን ፓርክ ሲቃጠል ብቻውን የሄደበትን መንገድ አድንቀን የጻፍንበትን መንገድ ነበረ፣ እንደዛ ያልንበትም ጊዜ ነበር። ዛሬ ላይ ባለው ሁኔታ ግን ስናየው ምንድን ነው ይሆና ለእኔ ኮሜንት ፈልጌ አይደለም የመጣሁት፣ እዚህ ተጠርቼ አይደለም የመጣሁት። የራሴ የማስተዳድርበት የራሴ ስራ አለኝ። ሆድ ካልናቁት እንደሚያስንቅ ደግሞ መንገር መቻል አለብህ፣ መንገር አለብህ። በአጠቃላይ ዛሬ እምቢ ብለው ስልጣን እንስጠት ስለተባሉ እነ ዘመነ ቁንጮ የሆነ ስልጣን ማግኘት ይችላሉ። ዳግማዊት የሱ ጸሐፊ እንደነበረች የሚያውቅ ስንት ሰው አለ? ዛሬም ኑ ስልጣን እንስጣችሁና ይሄን አቋማችሁን ቀይሩልን። አንቀይርም፣ የህዝቡን ጥያቄ መልሱ፣ እኛ ወደ ስራችን እንመለሳለን። ይሄ ነው ኮንትራዲክሽኑ፣ የጠቡ መሰረት ይሄ ነው። አዎ
ለምን ለህዝብ የሚቆረቆሩ አካላትን አፍ በዳቦ የሚያዘጉ አሉ። የባዕዴን የንግድ ሸሪኮች ምልህም እነሱን ዝም ለማሰኘት የሄዱበትን መንገድ ስለምናቅ ነው። ነገ ከነገ በኋላ ቀስ እያልን ቁጥራቸው ይወጣል። እያንዳንዳቸው ስማቸውን ታወጣለህ፣ ሊስት ይዘናል። ተመለሱ እየተባሉ ነው። ውስኖቹ ወደ ቦታቸው እየተመለሱ ያለበት ሁኔታ ነው ያለው። አፍጥጠውና ግጥጠው የመጡትን ደግሞ ከጠላቶቻችን እኩል ልንታገላቸው የሚገባበት ሁኔታ ስላለ ነው። አዎ፣ አብንን እንደ ድርጅት ድርጅቱን ማስቀጠል አለብን። መወገዝ ያለበት ሰው ካለ ተመርጦ ይወገዝ ነው እያልን ያለ ነው። ስብሰባ ረግጠው ወጥተዋል። ያ ብዙ ሞቢላይዜሽን ፈጥሯል አልፈጠረም? እስኪ እንደው ምናልባት እኔ ዋሽቼ ከሆነ በታየ ይልክ ነው እኔ መናገር የምፈልገው። ቀላል ፈጥሯል እንዴ? ከፍተኛ ተጽዕኖ ነው ያሳደረው። ዛት ኢዝ ኢት። አየህ፣ ሁሉንም ግን እንደ ደረጃ ድርጅቱን ራሱ ሙሉ ለሙሉ እናውድም። ፋኖ እና ሚኒሻው አማራው ያቋቋመው ድርጅት ስለሆነ የፖለቲካ ክንፉንም ከዛ ስቦ እዛ ውስጥ ያሉትን ደህናዎቹን ለማህበረሰባቸው የሚቆረቁሩትን ስቦ የፖለቲካ ድርጅቱን ማዋቀር ይችላል ብለን የተናገር ነው። ለዚህ ነበር ታስታውሳለህ፣ እዚሁ አንተ ፔጅ ላይ ነው የተነጋገር ነው። አዎ፣ ተለጣፊ የሆኑትን ለልል ታደርጋለህ። አሁን እዛ ውስጥ ከተለጠፉት አንድና ሁለት ሰው ቢቀር እንጂ ሌሎቹ ሁሉ እየለቀቁ እየወጡ የመጡበት መንገድ ነው ያለው። ለምን? የህዝብ ሞቢላይዜሽን፣ የህዝብ ጥያቄ። ጫና ስታሳድር የባለገውን ተመለስ ልክ አይደለህም ትለዋለህ። ሲተች ደግሞ ከኔ ጎጥ ነው ከኔ ሰፈር ነው አይደለ? አይሰራም። ያ እነ ክርስቲያን ቋራና ቋሪት ብለው በተናገሩበት ሰዓት አረፋችሁ ተቀመጡ፣ በማታውቁት ነገር አትግቡ ብለን ነግረናል። እንዲህ አይነት ነገር በዚህ ሰዓት የሚነሳ ጉዳይ አይደለም፣ እናርማለን ነው ያሉ። አየህ፣ የምትሰጠውን አስተያየት የሚቀበልህ ወንድምህ ነው። በቀር እዛ ተለጥፌ ገና ቤት ተሰጥቶኛል ይሄ ተደርጎልኛል ብሎ እንጓልላለሁ ቢል ታንጓልለዋለህ። ሰፌዱ በእጃችን ነው ያልኩህም ለዚህ ነው። አውጥተህ አዎ፣ ለማህበረሰብህ ማጥቆም ከሆነ ያመጣህ ማህበረሰብ አንቅሮ ይተፋሃል። ይሄንን ነው በጭንቅ ቀን ነው ጀግናና መሪ የሚፈጠረው የምንለውም ለዚህ ነው። ስለዚህ እኔ ሰው ይለኛል ብዬ አይደለም። እነ በለጠ ሙላን ስንናገር የዛን ሰዓት ስናወራ ለምን ይሄ ሆነ ስንል ወሎዬ ስለሆነ ነው ወይ ብለው የተናገሩን አካላት አሉ። ወሎዬ ስለሆነ አይደለም። እኛ በለጠን ደግፈን ያመጣነውም አማራ ስለሆነ እንጂ ወሎዬ ስለሆነ አይደለም። እነ ጋሻው መርሻን ጎትተን ያመጣንና የተናገርናቸው ጎንደሬ ስለሆኑ አይደለም፣ አማራ ስለሆኑ ነው። እነ ክርስቲያንም እንደዛ ብለን የኮረኮምን አማራ ስለሆኑ እንጂ ወሎዬ ስለሆኑ አይደለም። እነ ተፈራው እንድማገኝ ከመዋቅር ሲገፉ ለምን ብለን የጠየቅነው የሸዋ ልጆች ሆነን አይደለም፣ አማራዎች ስለሆነ ነው። እጣ ፈንታችን አንድ አይነት ስለሆነ ነው። ሰሜንም ደቡብም ምስራቅም ምዕራብም ያለው አማራ አሁን እዚህ ሰሜን ጎንደር፣ ጎጃም፣ ወሎ፣ ሸዋ ይልሃል። ድሬዳዋ ያለውን አማራስ? ሀረር ያለውንስ? ባሌ፣ ሮቤ፣ ጊንር፣ ደሎ መና ያለውንስ? ወለጋ ያለውንስ? አየህ፣ ታሳቢ እንዳይደረግ ነው። ለምንድን ነው ብለህ ካልከኝ እቺ ክልል ብለው በሰጡት ውስጥ ያለው አማራ ጠንክሮ ከወጣ እዛ ውስጥ ያለውም ወኪል ያገኛል የሚል እሳቤ ስላለ አብረን እንውገር ተብሎ በመዋቅር ደረጃ እንዲመታ የሚደረገው ይሄ ገብቶናል፣ ተረድተናል። ይሄንን ደግሞ በሂደት ነው እንዲሁ በአንድ ጀንበር አይደለም። 80 ዓመት ሙሉ ሲደረት የኖረ ድሪቶ ስለሆነ ነው። ፓራላይዝ እየሆነ ነው ወይ? አዎ። የታችኛው መዋቅር እንዴት አድርገህ ሰብስበህ መያዝ አለብህ? አንተም በወጣህበት አካባቢ፣ እኔም በወጣሁበት አካባቢ እዛ ላይ ስራ መሰራት ነበረበት። የተደረገው ተደርጓል። በቂ ነው ወይ? አይደለም። ከዜሮ አንድ ይበልጣል አይደለ? 10% ሞቢላይዝ ሆኗል። ወደ 20% ስታሳድገው ደግሞ ነገ መንገዶቹ ምን ይሆናሉ የሚለውን ነገር ማየት አስፈላጊ ነው። ሞት ነገም አለ። በግልጽ ነው የምነግርህ። ከአንተ ቤተሰብ ሊሆን ይችላል፣ ከኔ ቤተሰብ ሊሆን ይችላል። ሊሞቱ ይችላሉ። አዎ፣ ማንነታቸው ነው፣ ተፈረደባቸው ነው። እነሱ ሙተው ግን ሌላው ማህበረሰብ ነፃ ይወጣል። በእርግጠኛነት የምነግርህ ይሄንን ነው። ትናንትናም ሳናጣ ቀርተን አይደለም፣ ከቤተሰቦቻችን ሳይሞትብን ቀርቶ አይደለም። አሁንም ይኑሩ አይኑሩ የማይታወቅ ምናልባት ብዙ ቤተሰቦች አሉን ወለጋ ውስጥ 1971 እና 72 ላይ የእድገት በህብረት ዘመቻውን ደጋግሜ የማነሳው ምክንያት ስላለኝ ነው። ሶ ያንን ድንኳን ጥዬ ላለቅስ አይደለም። የሞቱትን አልመልሳቸውም። የሚሞተውን ቁጥር ግን ለመቀነስ ምንድን ነው መጠናከር አለብን ነው። ይሄ ነው መሆን ያለበት። ካወራንም በዛ ዙሪያ ነው የምናወራው። አዎ፣ ምን ይላሉ? ዛሬ የሚሰብኩን እውነታቸውን ነው ወይ? በገዛ ቋንቋቸው የሚያወሩትን በሚዲያዎቻቸው የሚነገረውን ነገር እያየን ያለንበት ሁኔታ ነው ያለው። ሶ ሚዲያዎቹ ለምን ወደኛ ዞሩ? ይሄንን መጠየቅ ያስፈልጋል። በተለይ አሜሪካን የምትኖሩ ባለፈውም ነግሬያለሁ፣ በሴናተር ደረጃ ቀርበው የሚያነጋግሩ አንድ እስክንድር ነጋ እየሰራ ያለውን ስራ ሌሎቹ እየሰሩት ነው ወይ ካልከኝ አይደለም እልሃለሁ። ለምን እኛ አማራን ማለታችን ወንጀል ነው ወይ ብለህ ብጠይቃቸው መልስ የላቸውም። ትናንት ሲሸሹ ነው የነበሩ፣ ዛሬ ቀርበው እንዴት
ለምንስ እንደዚህ ልትሉ ቻላችሁ ብለው የጠየቁበት ባስረዳንበት ልክ ገብቶናል ብለው የመጡም የተመለሱም አካላት አሉ። እነ ቴዎድሮስ ትርፌ የሚሰሩትን ስራ ማንም እየሰሩ አይደለም። አሁን እነሱን ነው መደገፍ። እዛ ውስጥ ያለ አደረጃጀቱንም ይሁን ማህበሩን ማንቀሳቀስ፣ ማገዝ፣ መርዳት የአማራን ህልውና መታደግ ነው እና በዚህ ላይ ያለውን ጉዳይ አጠናክሮ መሄድ ነው የሚያስፈልገው። እንግዲህ አንተም ቆይተሃል፣ እኔም ምናልባት በያለን በየምንደርስበት በየምንኖርበት ኮሚኒቲ ሁሉ ከማንነት ውጪ ሌላ ነገር ሊኖረን አይችልም። አዎ የሚደግፉን አካላት አሉ፣ ሞልተዋል፣ ብዙ ናቸው። ታፍነው የተቀመጡበት ሁኔታ ነው ያለው። ጠንክሮ መውጣቱን ነው የሚፈልጉ። የአማራው እንቅስቃሴ አሁን የፋኖ አደረጃጀት ከመጣ ወዲህ የፖለቲካው ሂደት ምን ያህል እንደተቀየረ ብዙ ነገሮችን እያየን ነው። እንሰልቅጥ። ይሄ እኔ ነው ይሄ እኔ ነው ከማለትም የተቆጠበበት ምክንያት ጠንክረህ ስለወጣህ ነው። ስለዚህ በጣም ለማመስገን ዳሞቴ ሳትወጣ አንድ መልእክት አለኝ። እንግዲህ አንተም አስተያየት የምትሰጥበት ከሆነ አጭር መልእክት ከመውጣት በፊት አንድ ደቂቃ። እንግዲህ በውስጥ የሚልኩልኝ መልእክት አለ። ብዙ ጊዜ ይሄ ሰው የሚልክልኝ መረጃ እውነት ሆኖ እያገኘሁት ነው። የሚገርም ነው። እና ስለዚህ ትናንትና በአዴና ኦህዴድ የራሳቸው ዝግ ስብሰባ አድርገው ነበር። በስብሰባቸውም አንድ ስምምነት ደርሰዋል። ኦነግ ሸኔን እናጥፋ በሚል ሰበብ የአማራ ፋኖን ኦሮሚያ ክልል አስገብተው ሰርክል ውስጥ አስገብተው ራሳቸው በኦነግ ጀነራሎች ከበው ጥቃት ለመፈጸም በድሮን እና በምን ስላሰቡ አንድም የአማራ ፋኖ ቢቻል የአማራ ልዩ ኃይልም ኦሮሚያ ክልል እንዳይገባ ይሄ አራጁ ቡድን የአማራን የታጠቀ ኃይል ለማጥፋት ያቀደ ስለሆነ ይሄን መረጃ አድርሱልኝ የሚል ነገር ደርሶኛል። እንግዲህ ይሄን በምትችል ሁሉ አዳርሱ። ቀጥል። አይ ይሄን በተመለከተ ይሆናልህ። በአጠቃላይ የውጭ ወራሪ በመጣበት አካባቢ የራሱን አካባቢ ትቶ ወደ ሌላ አካባቢ እጅ አጠናክራለሁ የሚልበት መንገድ መኖር አለበት ወይ ካልከኝ፣ አንድ በሱዳን በኩል የመጣው ሱዳን ብቻ አይደለም፣ ይሄ የምታውቀው ጉዳይ ነው። በዛ በኩል ያሉ ስጋቶችን መሸፈን እንጂ እንደ በዚህ በኩል ያለውን ጉዳይ መከላከያ ብሎ ያሰፈረው አካል ከበቂ በላይ ኃይል አለን ብሎ የተናገረበት ሁኔታ ስላለ እሱን አጠናክሮ ይቀጥል። መተማ ላይ ችግር አለ፣ ሁመራ አካባቢ ችግር አለ። በስጋት ያለውን ቀጠና ግን አጠናክሮ ከስጋት ነፃ ማድረግ አለበት ወደዛ አካባቢ ሂድ፣ እስማማለሁ። በዚህ በኩል ላለው ጉዳይ ከበቂ በላይ እንግዲህ መቶ ዓመት ታይቶ የማይታወቅ የመከላከያ አደረጃጀትና መዋቅር አለን ብሏል። እነሱን ያዝምታቸው፣ ይውሰዳቸው። አግዙን አትበሉን፣ ከኛ አቅም በላይ አይደለም፣ አንድ ወር ባልሞላ ጊዜ ውስጥ እናጠፋለን ብሎ ሽመልስ አብዲሳ ተናግሯል። አርባ ዙር ያሰለጥነው የራሱ ልዩ ኃይልም አለው። አርባ ዙር ያሰለጠነው የዛኛው ደጋፊ ነው። ስለዚህ እነሱ አይመቱልንም እናንተ ብሎ ለመፍጀት ከሆነ ቅድሚያ የሚሰጠው ፕራዮሪቲ የሚባል ነገር ስላለ የስጋት ቀጠና ስላለን ወደዛ አካባቢ ነው የሚሄደው እንጂ ወደዚህ አካባቢ ይህ መደበኛውን መደበኛ አድርጎ ነው ወይ አሁን ወደዛ እንዲያግዘው የጠየቀ? ትናንት ናክተት ብሎ የጠራውን ዛሬ ይህ መደበኛ ብሎ እየመታ ባለበት ሁኔታ ምን አይነት መተማመኛ መንገድ ተቀምጦ ነው ወደዛ የሚሄደው የሚለውን ነገር እኔም ማስምሬበት ማለፍ ነው የምፈልገው። እንደ አጋጣሚ ግን አጠቃላይ በሙሉ ከሁመራ ጀምሮ እስከ አሱሳ ድረስ ያሉ ኮሪደሮች አሉ። በዛ አካባቢ ያለውን ነገር አጠናክሮ ነው መጠበቅ ያለበት። ቅድሚያ ራሱን ጠብቆ ከዛ በኋላ ወደዛኛው አካባቢ ካለ ግብር የሚከፈልበት ከመቶ ዓመት ታይቶ ማያውቅ ወታደር አለን ያለበትን መንገድ ያንን ከፊሉን ወደዛ ያሰማረው። የኔ መልስ ይሄ ነው። የኔ መልስ የኔ ኮሜንት ይሄንን ነው የማደርገው። በጣም ጥሩ አግሪ። እኔ የምስማማው እሱን ነው። አዎ እንግዲህ ይሄን የሚሰሙ ካሉ ፋኖም ሆነ ሌላ የአማራ የታጠቀ ኃይል ልዩ ኃይል ነኝ የሚለውም እንደኔ ኦሮሚያ ክልል ገብቶ በኦነግ ጀነራሎች በነ ብርሃኑ ጁላ ለመታረድ ህይወቱን ለማጥፋት ካቀደ ይሄዳል። እዛ ውጭ ግን ክልሉ በጠላት ተከቦ በሱዳን በህወሓት ተከቦ ባለበት ሁኔታ የራሱን ክልል መጠበቅ ሲችል ሌላ ክልል የሚገባበት ምንስ አቅም ኑሮት ነው? አቅም ካለው የተከበበው የአላማጣን መሬት የአድርቀይን መሬት ማስለቀቅ ይቻል ነው። እኛ መልእክታችን የተከበበ የራሳችን እሱ ብቻ አይደለም። ምናልባት የኦሮሞ ወታደር ሁመራ ነው ያለው፣ የኦሮሞ ወታደር ራያ ነው ያለው አለ፣ ያንን ይውሰድና እዛ ኦነግ ሸኔን አጠፋለሁ ካለ እነሱን ይውሰዳቸው። በዚህ በቦታው ላይ ግን ለእነሱ ሪጅመንቱን ሰጡ፣ ኃላፊነቱን ይስጣቸውና ቦታውን ይልቀቅላቸው። እነሱ ምን መስራት እንዳለባቸው ጠንቅቀው ያውቁታል። ይሄንን ነው የምናገር። ለማንኛውም ክብር ለፋኖ፣ ክብር ለሚኒሻው፣ ድል ለአማራ ህዝብ ላለሁ። ጤና ይስጥልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ ዳሞቴ በጣም እናመሰግናለን። ሰላም አለልን። ዳሞቴን እናመሰግናለን። እንግዲህ ወንድማችን ሀሳቡን ገብቶ
ይኸው ተመልሶ መጥቶ ባለችው ጊዜ ሀሳቡን አስተላልፏል። እናንተንም ወዳችኋለሁ፣ አከብራችኋለሁ። ፒን የሆነውን አዲስ የሆናችሁ ሳብስክራይብ አድርጉ ባካችሁ። እዚህ ጋር የማታውቁትን ሰው ብሎክ አታርጉ። በኮሜንት የማይስማማችሁን ሰው ሁሉ አለም ፀሐይ የምትባል ወዳጅ የዘወትር ተከታታይን እንግዲህ ቦልካችኋታል። በጣም እየተናደደች ነው አሁን። በዚያ በአዲሱ ቻናል ለምትከታተለኝ ደግነቱ በሁለቱም ስለምገባ በዚያኝ የሆነ እየተከታተለኝ ነው። ኧረ ሰው እዚህ ጋር አራት አምስት ሰዎች ብቻ ነው ያሉ፣ ብዙ ሰው ካለበት ነው በኮሜንት ማውራት ብፈልግ ሳምዬ ብሎኬን አንሳልኝ ትላለ። እኔ ማንንም አልቦልክም። አትቦልኩ ፕሊስ። በቃ ብሎክ የምታደረጉ ሰዎች በአትቦልኩ ጥሩ ነው። ቆይ ሲሆነ ሰው በስልክ ደውሏል። ሄሎ ወንድሜ። እንዴት ነህ? ሰላም ነው? መልእክት አለ? ቀጥል እስኪ፣ እድል ስጥፍ። ዛሬ እንዲያው ብዙ ጊዜ መልእክት አሁን የልቤን ያስተላለፍከው ይህ መልእክት ጠበቅሎ ለሁሉ ድረስ የአማራ ልዩ ያህል ወይም የአማራ ፋኖ ወደ ወለጋ ዳለ ብለው ታክቲክ ነው ዘዴ ነው ያስፈቱታል። እርግጥ ወገናችን ተጨፈጨፈ ብለው ሊሄዱ ይችላሉ፣ ሊያስቡ ይችላሉ። ወገን የተጨፈጨፈውን በሰላማዊ ሰልፍ በማንቀጥቀጥ የአማራ ታጣቂ ኃይል አማራን ይጠብቅ አትም ለውጊያም ባይቀረድም ለውጊያም በዚህ ቢተለኮስበት የመከላከል ዘዴ ያድርግ ለጊዜው የመከላከል ዘዴ ያድርግ እንጂ ወደ ውጊያ እንዳይገባ። ነገሩ በዚያ በወለጋ በኩል እየተጠናከረ እንደሚመጣ የታወቀ ነው። ጥሩ መምሪያ ነው የተሰጠ። እሱንም ላመሰግን ነው የገባ ወንድማችን። እሱ ማነው? እሱ ወንድማችን በጣም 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 ተከባሪ ሰው ነው። ለሱ ምስጋና ላቀርብ ነው። ስሙ እንዳጋጣሚ ዳሞቴ ነው የሚባል ዳሞቴ ዳሞቴ በጣም እሱ እንደዚህ ትላልቅ ሰዎች ጋር አገናኘው ይምከር። እኔን አታመሰግነኝም ዳሞትን ብቻ ነው ብዬ እኮ ነው። ዝም ብለህ ዳሞቴን ብቻ እንደሆነ ብዬ ነው። ዳሞቴን ብቻ ከሆነ ይከፋኛል። በአቅማችን ተሆነ እንከፍለዋለን። ጊዜ ተሰጠና ቢቻል ከሆነ ወረታህን የኢትዮጵያ ሕዝብ እንዲመልስልህ የአማራ ሕዝብ ብሎ የአማራ ሕዝብ ለምታደርገው ትግል በጣም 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 ነው የማመሰግነው። እንዲያው እሱን ብዙ ጊዜ ሳስበው ታፌ ስላልወጣ ብዬ ነው እንጂ ለዛሬው አልደርስልኝ። ለሁሎችም ለተከታታዮች ግን ድንቅ ድንቅ አዋቂ ሰዎች ስላሉ እና ትልቅ መልዕክት እንዲያው እፎይታ የሚሰጥ መልዕክት ነው ያስተላለፍከው። የአማራ ኃይል ወደ ወለጋ እንዳይገባ ጎጃምን እንዳያልፍ ዘግቶ በየበሩ ይጠብቅ ይባላል። መከላከል በጣም አመሰግናለሁ። ዳሞቴ ቅናት እንዳይገልህ እኔም ብቻ ቢያመሰግን ምን ችግር አለው እያለ ስልክ ነው። የሆነ ጊዜ አስቀድሞ ውጊያ መግባት ሽንፈት ያመ ሱዳን ምንም ማታ ከባድ ተብደው ብትቁር ነው ያን መንግስት መያያታል ለጦርነት ለኋላ የሚመቸናል እና ጥሩ መልዕክትን ያስተላለፍከው የልቤ ነው ሰው የነበረ ነው። አሁን ተነፍሳለሁ። አመሰግናለሁ ስለሰጠኝ። በጣም ጥሩ ዳሞቴም በጣም አመሰግናለሁ። እኔም ብቻ ስላመሰገንክ በጣም ነው የማመሰግነው። ልሃል እየጻፈል ነው በኮሜንት እኔም ብቻ ስላመሰገንክ እውነት ነው። ኑሩልኝ፣ በርቱልኝ፣ አይዟችሁ። ከነበረ ነው የምንገናኝበት ፌስቲቫል አርገ ፌስቲቫል አርገ በአንጠራችን የወጭ ሁላ የምንገናኝበት ጊዜ እሺ ወንድም አለም ቻው፣ እናመሰግናለን። ቴንኪዩ በጣም እናመሰግናለን። ወንድማችን ከእስራኤል ሀገር ነው የደወለ። የሚገርም ተደጋጋሚ እየደወለልኝ ብዙ ጊዜ እድል አልሰጠውም። ዛሬ ተንፍሷል የልቡን። በቃ ያው ዳሞቴን ለማድነቅ ነው እኔን ሲሏቸውማ እንትን አይልም። መጀመሪያ እኔን ሳሚ በጣም ጥሩ ነህ ጎበዝ በርታ፣ እዛ ሲቀጥል ደግሞ ዳሞቴ ትንሽ ዳሞቴ ምንም አይል ነው ማለት ያለብህ እንጂ ጠቅልለ ለዳሞቴ በሙሉ እየሰጣችሁማ ጥሩ አይደለም። መጀመሪያ እኔ ሳሚ ጥሩ ነው እንዴት ነው ዳሞቴ ምንም አይል የዳሞቴ ጥሩ ነው ምንም በጣም ጥሩ ግን ሳሚ ነው የዳሞቴ ጥሩ ነው ማለት ነበረብህ እንጂ ደዋዩ ግን ጥሩ አይደለም። ታዳላለህ እንዴት ነው ነገሩ? ጥቅመኛ ነህ እንዴት ነው? ለማንኛውም ፈገግ ላድርጋችሁ ብዬ ነው። ትክክል ነው። መመስገን ያለበት ዳሞቴ ነው። በጣም ነው የምናመሰግን። እውነት ለመናገር እሱ ባይኖር እኔም የለሁም እናንተም የላችሁም። ሁላችንም እዚህ ጋር ስለተሰባሰብን ነው። ዳሞቴ ደግሞ አንድ ያደርገናል። ለአማራ ሕዝብ አንድነት በጣም ከልቡ ስለሚሰራ እውነት እኔ ዳሞቴን ዝም ብዬ እንዲህ አይደለም ማውቀው፣ አይቸውም፣ አብሬውም ኑሬ 5-6 ዓመት በደንብ አይቸው። በውስጥ በፍጹም የአማራን መለያየት የማይፈልግ
ከልቡ አንድነትን የሚወድ ሰው ታውቃላችሁ፣ ከልቡ አንድነትን የሚወድ ሰው ስለሆነ ከልብ አመሰግናለሁ። እኔንም አውቆኝ ተረድቶኝ ደግሞ ከጎኔ ስለቆመ የትግል አጋሬ ስለሆነ በጣም ደስተኛ ነኝ። እውነቱን የምነግራችሁ ይሄ ነው። ትናንት ዮሴፍ ኢጥና ጋ ዳሞቴ አልነበርክም፣ ተገናኝተን ነበር። እኔና ዮሴፍ ኢጥና በሆነ ነገር ተኮራርፈን ነበር። በዚህ አጋጣሚ ነግራችኋለሁ። እንደው ዝም ብለን ተኮራርፈን ነበር። ምንም ነገር የተገናኘንበት ደንበር የለም። ምክንያቱን ያው ዳሞቴ ያውቀዋል። በነበረው ወደኋላ መመለስ ስለማልፈልግ ነው። እና በመንገድ ተለያይተን በቃ እንዳላይ ተባብለን ያው ተለያየነ። ግን አልቲሜት ጎላችን አንድ ስለሆነ የምንጠቃበትም አማራነታችን ስለሆነ ሰሞኑን እኔ እየሄድኩ በኮሜንት ምናምን መጻፍ ጀመርኩ። አንድ ቀን ነው ሁለት ቀን እና ትናንት ሲያየኝ በጣም ደስ አለ። እውነት ለመናገር እኔም ደስ አለኝ። ታሞም ስጨነቅ ነበር፣ ደውዬለትም ነበር። እውነት አላነሳም እንጂ የሆነ ፍጠኛው አለ፣ አልሞተም፣ አልታመመም። በየጊዜው እየደወልኩ ለእኔ ስትል ጠይቅልኝ ነው ነበር። እውነት ዮሴፍ ከልቡ ነው የሚታገል ለአማራ፣ ከልቡ የጤና ችግርም የገጠመው ወደዚህ ነው፣ ከልቡ ስለሆነ ማለት ነው። እና ከኢትዮጵያዊነት ትግል ወጥቶ ወደ አማራነት ከመጣ በኋላ የማይወለውል ወጥ የሆነ አማራ ነው። እውነት ለመናገር እኔ በዮሴፍ ምንም ጥርጥር የለኝም። እና ከልብ የምወደው ጓደኛዬ ነው። አብረን ብዙ ዋጋ ከፍለናል። በተለይ አብን ሲመሰረት ብዙዎቻችሁ እዚህ ጋር ያላችሁ ሸምስያ ታውቃለች፣ ዳሞት የሚያውቃል፣ ብዙ ዋጋ ከፍለናል። እና ተኮራርፈን ትናንትና በኮሜንት ሲያየኝ በጣም ደስ አለው። በጣም ቃል የለኝም ለሳሚ፣ በጣም ነው የምወደው፣ ወንድሜ ነው። ብዙ ነገር አሳልፈናል፣ የክፉ ቀኔ ነው። እየደወለ በስደት እንኳን ስመጣ እዚህ ሲያጽናናኝ የነበር ነው ወንድሜ እና ስላየው ደስ ብሎኛል። በቃ ለማንኛውም ሳሚ አለኝ፣ እኔም በጣም እወድሃለሁ ዮሴፍዬ። በዚሁ አጋጣሚ በቤት ደውዬለት ነበር፣ ስልክ አላነሳም። ስልኬን ስለማውቀው ይሁን አላውቅም። ለማንኛውም ግን አብረን እንሰራለን። ዮሴፍን የምትቀርቡት የምትደውሉለት ንገሩት፣ እኔ ጋር ይምጣ። ሰዓቱ ጠዋት ይሆንበታል፣ ኤርሊ ከነሱ ሲክስ ኤም ነው የሚሆን። እኛ ጋርም እየመጣ አብረን እንሰራለን። እኔም በኦፍ ዳይ ከእሱ ጋር ከጋበዘኝ እንደዚህ በቪዲዮ እንዲጋብዝ በኮሜንት ንገሩት፣ በስልክ የምታገኙትም ንገሩት። አብረን እንሰራለን። ዮሴፍን ቻናል ከፍ እናደርገዋለን። የበለጠ ከኛ የተሻለ አቅምም ስላለው ጊዜም ስላለው እሱን እያበረታታ ነው እንሄዳለን። ወንድማችን ነው። አብረን እንሰራለን። አንለያይም። አንድ ነን። የአማራ አንገቱ አንድ ነው። ይህን እምላችሁ ለዛሬው። ሁላችሁም በያላችሁበት ሰላምታችሁ ይብዛ። ወዳችኋለሁ፣ አከብራችኋለሁ። ላይክ ሸር በማድረግ ሀሳባችን ለሌሎች እንዲደርስ ለምታደርጉ ሁሉ ላቅ ያለ ምስጋናችን እናቀርባለን። በዚሁ ጨርሳለሁ። ወዳችኋለሁ፣ አከብራችኋለሁ ሁላችሁንም። ለአማራ የሚያስብ አንድ ድንጋይ የሚወረውር ጋር ሁሉ እኔ ጠብ የለኝም። እውነት ነው የምነግራችሁ። የአማራን ሕዝብ በአሁኑ ሰዓት በዚህ አደጋ ሰዓት ግን የሚከፋፍል አማራን አንድ እንዳይሆን የሚያደርግ አማራን የሚሳደብ እኔን የሚሳደብ ዳሞቴን የሚሳደብ ዮሴፍን የሚሳደብ ጽጌረዳን የሚሳደብ አልማዝን የሚሳደብ ትሁኔን የሚሳደብ ማንምቱት የከተማ ስም ደግሞ እኛ የገጠር ስም የምናውቅ እንግዲህ አልማዝ ትሁኔ ብትወደድ ምናምን የምናውቅ የከተማ ልጆች ሀኒቾ ማሪቶ ማለማለ ማሪቱስ የገጠር ነው። እስኪ የከተማ ስም ጥሩልኝ። እስኪ ሊያ ምናምን የሚባል ስም የከተማ ስም እንዴት ነው? የከተማ ስም ያላችሁ ልጆች አላችሁ? እናንተም ሁላችንም በአንድ ነው የምንቆም ለማለት ነው። ወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሰላምታችሁ ይብዛ። አዲሱን ቻናል ሳብስክራይብ እያደረጋችሁ ቤተሰብ ብትሆኑ ጥሩ ነው። ፒን የሆነውን አዲስ የሆናችሁ በዚህ እንጨርሳለን፣ እንወጣለን። አባታችን በጸሎት ይዘጉልናል። ስማቸው እንግዲህ አባታችን በጣም ጠቃሚ ናቸው። ዛሬ እኔና እናንተ ኢትዮጵያውያን ታመናል፣ ተወስነናል፣ ሰፍተን ተሰርተን ጠበናል። አንዲት የኢትዮጵያ ልጆች ሆነን ሳለን ዛሬ ላይ በጠባቡ እያሰብን ነው። መሪዎች እግዚአብሔር ከአመድ አንስቷቸው መልካም ነገር ላይ አስቀምጧቸው ከሰፈር አንስቶ አገር መሪ አድርጓቸው ዛሬም እዚያው ሰፈር የሚርመጠመጡ አሉና ከዚያ አውጥቶ እንደ ሳኦል ሌላ ልብ ይቀይርላቸው። ለሆዳቸው፣ ለሰፈራቸው፣ ለአመፃቸው፣ ለአመላቸው የሚያደሉ ደግሞ ይወርዳሉ። ዛሬም እግዚአብሔርን የሚተዉ ልቦች እንዱ እንዲዋተቱ ይኖራሉ። ዛሬም ወደ ተራራው እግዚአብሔርን ወደምናገኝበት፣ ሰላም ወደምናገኝበት፣ ፍቅር ወደምናገኝበት፣ አንድነታችን ወደሚጠነክርባት ወደዚች ተራራ ሳሙኤል እግዚአብሔርን ወዳነጋግርባት። እናንተም ወጣት ናችሁ። እንግዲህ እንደምታዩን ጥቂት ቀርተናል። ቀድሞ የነበረው ችግሮቻችን እየሰፉ መጡና ጠፋን፣ አለቅን። እግዚአብሔር እኮ ዕድሜ ለባለሥልጣናቱ የሰጠው ለባለ ሀብቱ ዕድሜ የሰጠው ለድሃውም ዕድሜ የሰጠው
ለጉልበተኛውም እድሜ የሰጠው እኮ ብንመለስ እያለ እኮ ነው። ብንመለስ እያለ ነው። እንድንመለስ ነው ጊዜ የሰጠን። ትናንትና የወደቁ ለምን ወደቁ ብለን እንድናይ ነው። ትናንትና የተሸኙ ለምንድነው የተሸኙት ብለን እንድናስብ ነው። የትናንት መሪዎች ዛሬ የሉም፣ የዛሬ መሪዎች ደግሞ ነገ አይኖሩም። ሳኦል በጊዜው እግዚአብሔር መረጠው። እግዚአብሔር እንደመረጠው ግን አልተጓዘም። ጥቂት ከተጓዘ በኋላ ስልጣኑ ከራሱ የመጣ መሰለው። ሰዎችን ያሳድድ ጀመር፣ ሰዎችን ይከስ ጀመር። ያ የተቀየረ እግዚአብሔር የመረጠው እግዚአብሔር ያከመው ልብ እንደገና ቆሸሸ። እግዚአብሔር ስልጣን የሰጣቸው ዛሬ ላይ መጥፎ የሚያደርጉ ከሆነ ነገ የሳኦል እድል ይገጥማቸዋል። ጠፍተው የነበሩትን ወደ ቤታቸው መልሷል። የጠፋውንም የኢትዮጵያን ሰላም እግዚአብሔር ይመልስልን። ኢትዮጵያ ሀገራችን የእግዚአብሔር ከተማ ነቢያት የተነበዩላት፣ ነቢየ እግዚአብሔር ዳዊት ኢትዮጵያ ታበጽሕ ኢያሃበ እግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች እያሉ የዘመሩላት ያመሰገኑላት ይችን አገር የውጭ ወራሪ የውስጥ ወርዋሪ አስጨንቋታልና እግዚአብሔር ልቧን ይጠብቅልን። መሰረተ ዜማ ተወነ